copy link viene de acá. That's how you make a copy link. ቲክታክ ቴሌግራም፣ እስቲ ዛሬ ማን ነው ይበልጠው ቢለውን፣ ሊንክዲን ሳልከፍት ቲክቶክና ቴሌግራምን ፉክክር ውስጥ ላስገባ ነው። ግን ፎር ቲክቶክ እና ቴሌግራም ከሁለቱ የትኛው ላይ የተሻለ የኦዲየንስ ብዛት እንደሚኖር ለማየት ሞክረ እያረኩ ያለፉት የስ ኢትዮጵያ ቴሌግራም አለ፣ የስ ኢትዮጵያ ቲክቶክ አለ። ዛሬ ሊንክዲን ላይ አልሄድም እና አይ ቲንክ አይ ማይት ኒድ ቱ ያ እንትኑን መክፈት አይጠበቅብኝም። ማን ነው እርግጠኛ ነኝ የቴሌግራምን ቪዲዮ ማድረግ አይጠበቅብኝም ይመስለኛል። ዌልካም ቱ የስ ኢትዮጵያ ስቱዲዮ ተብላቸዋል። እና ትላንትና አንድ አሪፍ የከፈ እየሰማሁት እንትን ነበረ፣ ክላሲካል ነበረ። ያ ቲንክ ኢትስ ፍሮም ላይክ አን አፍሪካን ካንትሪ ባልሳሳት። እና እንዴት ናችሁ? ደህና ናችሁ? የኢትዮጵያ ቤተሰቦች ዌልካም ብያለሁ። ዛሬ ቲክቶክ እና ቴሌግራም ላይ ነው ያለ ነው። ቴሌግራም ድምፅ ነው የምትሰሙት፣ ቲክቶክ ላይ ቪዲዮ አለሁኝ። እንግዲህ የሚመቻችሁ ቦታ መግባት ነው፣ መርጣችሁ ፈቅዳችሁ ነው የምታዩት። እና በጣም አሪፍ ትላንትና ለመግቢያ የተጠቀምኩት የአፍሪካውያን ይመስለኛል፣ ወሬ ሌላ ሀገር እርግጠኛ አይደለሁም እውነቱን ለመናገር። የምታውቀው ኮሬክት አደረጉኛላችሁ። ትላንት በዚህ ነው የጀመርነው። አይ ቤተር ዶ ዚስ ፍሮም ማይ ሄይ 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 ሄይ፣ እንዴት ናችሁ? ደህና ናችሁ? የስ ኢትዮጵያ ፋሚሊስ ዌልካም ብለናል። በድምፅ ከፈለጋችሁት የቴሌግራም ላይ እንደገና በእንትን ለመግባት ደግሞ ጤና ይስጥልኝ። ሰላም ነው? ሄሎ። ሰላም ሰላም ወንድሜ፣ እንዴት ነህ? እንዴት ነህ ፍቄ? ዌልካም ወደ ኢትዮጵያ ስቱዲዮ፣ እንኳን በሰላም መጣ። ቲክቶክ ላይ ብዙ አልታወቅም እና ለምንድን ነው ቲክቶክ እንደዚህ መታወቂያ ቃተኝ በሚል ወደ ቲክቶክ መጥቻለሁ። እና እንዴት ናችሁ? ሁሉ ሰላም ነው? ፍቄ እንዴት ነው? ሰላም ነው? አቤት፣ ይሰማሃል? አዎ ይሰማኛል። ፍቄ ስምህ አይታየኝም። ኦ ናቲ ነኝ፣ ናቲ ነኝ። አጥፍቼው ነው ስሜን። ናቲ ነኝ ከሀረር። እዴ አራ ነጥብ አደረግ እኮ ደግሞ ናትዬ። ያ አጥፍቼው ነው ስሜን። ለምን ነው ስምህን እንዲያረግከው? እንትን ነው ከዚህ ውጪ ሌሎች ሶስት አካውንቶች ነበሩኝ እና አካውንቶቹን ሸጫቸው ይሄንንም ልሸጠው እንደው ወይ ስለነበር ነው። ቻቸው አዎ፣ እሱ ሚስጥር ለእኛም ንገረን።
ይሄኛውንም የሚሸጥ ሰው የሚገበዛ ሰው ካለው ለእኔ ላካ። ካይንድ ኦፍ ናት የሆነ ትልቅ ብር ለምን ምናምን አይደለም አክቹዋሊ። ሬዚንግ ምናምን ዳታ ምን ወሰደኝ? አሁን ይኸው አንድ ወጣት ጣሊያን ሀገር የሚመጣ ልጅ በቃ ዛሬ ጠዋት የመጨረሻ ነው እንትን ያደረገኝ እና የምፈልገው በጣም ትንሽ ነው እና እንደው ከኢትዮጵያ ምናምን ብሎ በቃ እንደዛ ከሆነ በአካውንቱ በመሸጥ የሚገኝ ከሆነ እባክህ ይሄንን ሽጥልኝ። ቲሸርት አይገዙ ከባድ ነው። ራቲ ትንሽ ግን እንትን ብንለው አሪፍ ነበር። አረራ ሰላም ነው ሰላም ነው ሰላም ነው። እንትኗን ብናስተካክላት የሆነ የቲክታክ ሾፕ ምናምን ከፍተን ሾክ የዚህ ቢደረጋ የቲክታክ ሾፕ ምናምን ምንም እኔ ቲክቶክ ኢትስ ላይክ ዘ ፑረስት ነው ያለኝ ስኪል። ኦንላይን ስገባም በመከራ ነው ገባ። ቴሌግራም ላይ ያላችሁ ስለ ቲክቶክ የምታውቁ ብታሰሩ ያ ሾፕም አለው። እንደገና ደግሞ ካይንድ ኦፍ ፐር 10,000 ቪው እንትን ቲክታክ ይከፍላል እና የክሬተር ምናምን ነገር ካይንድ ኦፍ ትንንሽ ገንዘብ እንደውም ለኮርሶች ምናምን አዘጋጅተን ሚኒ ኮርስ ሲሪየስ አዘጋጅተን ሰው ባየው ቁጥር ለእኛ ቲክቶክ ቢከፍለን በዚህ ለየስ ኢትዮጵያ ገቢ ይሆናል ብዬ አስቤ ነበር። እንደውም ኧረ በጣም እኔ እኮ ብዙ በቃ ኦ ብያለሁ። እዚህ ጋር ምንም የቀረኝ የለም። ጆሮዬን ይዤ የጨውኩት እንዲመጡ ማለት እና ግን ለምን እንደሆነ እንጃ ላይክ ብዙ አይሰሙም፣ ስል አይሰሙም። ተመችቶኝ ይመስላቸዋል መሰለኝ ሰዎች። ኤኒዌይስ ከቲክቶክ ፔጃችን ያው ትንሽ አሁን ፈተናም ስንጨርስ ምናምን አለ አይደል፣ ፊቴም ፈተና የጨረሰ ሰው አይመስልም ስታየው። ቆንጆ ነው እንዴ? ወስቷል። የፈተናው ድካም የጠፋ ይመስላል። እኚህ ነጫጭ ፀጉሮች ገብተዋል። ከፈተና የተረፉ ናቸው። ስንት ተጋድሎ ያ ዛሬ ጀስ ሬሊ በጣም ምንም አጀንዳ የለኝም። አጀንዳ ከሰጣችሁኝ ጥሩ ነው፣ ካልሆነ ይህን የውዝዋዜ ዘፈን ነው ልከፍትላችሁ የፈለግኩት። ካይንድ ኦፍ እንትን ነው ባይ ዘ ወይ ፍቄ፣ የሆነች ነገር ላይ ብናወራ ደስ ይለኛል። ያ ሹር ጠይቀኝ። ያ ማለት አሁን ላይ ላይክ ዩቱብም የቲክታኩም አሪፍ ላይ ነው ያለው የዩኤስ ኢትዮጵያ ፔጅ እና ያ የዩኤስ ኢትዮጵያን አንደኛ ነገር ላይክ በቃ ኮንስታንት በሆነ መልኩ ገቢ ወደ እሱ የሚያመጡ ነገሮች የምንጀምርበት አሪፍ ነው ብዬ አስባለሁ። ሁሌ ፈንድሬዝ አድርጉ ከምንል ወይ እንደዚህ ሰዎችን አዋጡ ከምንል ኮንስታንት የሆነ ነገር ቢጀመርበት መልካም ነው ብዬ አስባለሁ። ጀስት ምንም ይሄን ያህል ሪኳየር የሚያደርገው ነገርም ስለሌለ እስከ ዛሬ ያው ብዙ አሰልጣኞች አሉን፣ ብዙ የተማሩ ሰዎች እናውቃለን። ከእነሱ የምናገኘውን ነገር ቢያንስ አውትላይን ተዘጋጅቶ ጥቂት የተመረጡ ሰዎች የተሰጠውን ገብተዋል፣ ኮንተንቱን ከተማሩት ሰዎች ይወሰዳል። የግድ እነሱ ዩቲዩብ ላይ ውጡ እንደዚህ አድርጉልን እንደዚህ አድርጉልን ሳይሆን ኮንተንቱ ተወስዶ ኮንተንቱ ላይ ሚኒ ኮርስ ነገር ተዘጋጅታ ለሰዎች ትንሽ አሁን ለምሳሌ የስኮላርሺፑ አለ። ለምሳሌ የስኮላርሺፑ ስልጠና አለን። ስልጠናው የሚሰለጥን ይሰለጥናል። ስልጠናው ላይ ሪሊ ማለት ስልጠናው ላይ ከስልጠናው ውጭም ብናካፍላቸው ማይጎዱን ነገሮች አሉ። ሶ እነሱን ነገሮች በሚኒ ኮርስ በስነ ስርዓት ተዘጋጅቶ ሰው ቪው በጣም ይገኛል። ዘንድሮ ቪው አለ። ላይክ እንትኑ ትንሽ ተምብኔሉ ከአማረ ምናምን ቪው አለ እና ያችን ነገር እንደዛ እያረግን እንደዛ እያደረግን ኮርስ ሊሰጥ እንዳልኩ ለምሳሌ እኔ ጋር አንዳንዴ ስራ ጫና ስለሚያደርግ ብዙ ዲማንድ ጊዜ ዲማንድ የሚያደርጉ ነገሮች ላይ ምናምን ኮሚት አላደረግም። ግን አንዱ እቅዴ የነበረው ለምሳሌ ባለፈው ብሬክ ላይ ነበር ያሰብኩት አሪፍ የሆነ ስቱዲዮ ማድረግ ምናምን ነበረ። ግን ሌሎች ጉዳዮች በየጊዜው ቢዚ እያደረጉኝ ሳላደረግ ቀረው ማለት ነው እና የዩቲዩብ ገጻችንም የተወሰነ ነገር ከእኔ ስራ ፈቃድ ጋር የተያያዘ ጉዳይ አለው። እሱንም ፊክስ ለማድረግ እየሞከርን ያለ ነው። ግን አም ቬሪ ሃፒ ያንን ከማስተካከል አኳያ ብዙ ሰዎች ጋር እንዲደርስ ከማድረግ አኳያ አም ቬሪ ያው ለዛ ነው እዚህ ያለ ነው። ለምሳሌ ወንድሜ ኢዮብ ከእንትን ላይ ላግዛችሁ እያለ ነው ከቴሌግራም ላይ እና የእሱም ቪዲዮ ሳይ እኔም የራሴን ቪዲዮ ከፈትኩና
አቤት አቤት፣ እዮብ እንዴት ነህ? ሁለት ቦታ ነው ያለ ነው። እሺ፣ ቲክቶክ ላይ ያለሁኝ እንደገና ቴሌግራም ላይ ያለሁና እንግዲህ ማን እንደሚበልጥ እናያለን ብዬ ነው ሁለቱንም የከፈትኩት። ለሚና ተመስገን፣ ደሬ እና ሴና ነው የምትታየኝ። ቲክቶክ ላይ ሶስት ሰው ነው ያለው ልበል። እስካሁን የቴሌግራም ሚዛን የሚበልጥ ይመስላል። ደሬ ሰላም ነው? ሰላም ነው። እንደምን ነህ? ሰላም ሰላም። እግዚአብሔር ይመስገን። ሰላም ዋል። ዌልካም ወደ ኢትዮጵያ፣ ወደ ኢትዮጵያ ስቱዲዮ እንኳን መጣ። አዎ፣ ዛሬ አብይን አግኝቼው ነበር፣ አውርቼው ነበር። ኦ በጣም አሪፍ። እሺ፣ ያው ያለውን ነገር ነግሬዋለሁ። እሱ እኔ ከፍቼ ጋር አወራለሁ ምናምን ነገር እና እንግዲህ ያላቀፍ ጋብዞሃል። ደስተኛ ነው። ማኪያቶ ገዛለህ? ማኪያቶ ጋብዞሃል? አዎ አዎ፣ ንጉስ ነው የጋበዘኝ። ማን የከፈለው? ንጉስ ንጉስ ከሆነ አውቀ ነው ማለት ነው። አልኮል? አይ እኔ ውሃ ነበር የፈለግኩት። ብቼ ጋብዘው ብሎኛል። በውሃማ አይሆንም ብሎ። በጣም አሪፍ፣ በጣም አሪፍ። እንዴ እንዲጋብዝ ኃላፊነት ተሰጥቶት ነበር አብይ። በጣም አመሰግናለሁ። ለሚጋ ብትሄድ ደግሞ ቁርጥ ነበረ የሚጋብዘ ናቲ ጋ ሀረር ከሄድክ ደግሞ ጀጎልን ያስጎበኝሃል። እንደገና ከማት ነው ያለው እንደምታውቁት በየአቅጣጫው። እልሜ ምንድን ነው ያው ትናንት የተወሰነ ነገር ነግሬ ያለውና ዛሬን መኖር አይደለም ለነገ ብራይት የሆነ ነገሮችን ነገር እንትን ለማለት ለመሞከር ነው እና አይዞን የኢትዮጵያ አሪፍ ቦታ ነው። በጣም አሪፍ ጓደኞች ታገኛለህ እኛ ጋር ቢያንስ በቃ ጋይድ የሚያደርጉ እና ሜንተሮች ታገኛለህ ከኢትዮጵያ እና አብይን ካገኘ ተመስገን አለ። ብዙ ልጆች ነው ያሉት አዲስ አበባ። ከዛ ነው የሚጀምረው። ስራ አይመስልህም? ሰው ማግኘት አሁን ስራ ላይመስልህ ይችላል። እንዴት እንደሚያግዝ ዛሬ አታየውም፣ ግን ቀስ በቀስ ያደርሳል ቦታው ላይ ማለት ነው። ስለዚህ አንድ ለቴሌግራም አንድ ለቲክቶክ እያረኩ ነው እየቀያየርኩ እድል ምሰጠው እና ጥያቄ አንድ ሰው ስለ ስኮላርሽፕ ብትናገር ብሎኛል። ቴሌግራም አይ ቲንክ ቲክቶክ ላይ ስለ ስኮላርሽፕ ማውራት እንችላለን። በጣም ሰፊ አጀንዳ ነው እንደምታውቁት። ስልጠና ልናደርግ ነው ያሰብነው። እንደዚሁ ገባ ብለን በዚህ አይነት የሚደረግ ውይይት አይደለም የስኮላርሽፕ ዲስከሽን። ግን ስፔሲፊክ ጥያቄ ካላችሁ መጠየቅ ትችላላችሁ፣ ከቲክቶክ ሳይድ ላይ ያለው ጥያቄ ማለት ነው። ቴሌግራም ላይ ሀሳብ አስተያየት አላችሁ? እነ ለሚ ተመስገን ሀውዚ ጋይ ምን አዲስ ነገር አለ? እሺ ተቤ ቲክቶክ ላይ ናቲ። ስለዚህ ሀሳብን በሙሉ ተቀብያለሁ። ጀስት ትንሽ ጊዜ በኋላ አይ ቲንክ እሱም ማድረግ የምንችልበት ቦታ እንደርሳለን ባይ ነው። ያ እንደሱም ያ እሱም መልካም ሀሳብ ነው። ያው ያሉ ነገሮች አንዳንድ ጊዜ ያው ብዙ ሰው ላይክ ረጅም ስልጠና እንደዚህ ግቡና ሰልጥን ምናምን ሲባል ደስ ላይለው ይችላል። ኢቨን ኮርስ የሚገዙ ሰዎች አውቃለሁ እኔ ሊንክድኢን እንዲህ እንትን ላይ ቲክታክ ላይ ኮርስ ይሸጣል። ኮንተንቱን በደንብ አዘጋጅቶ ቲክቶክ ላይ መሸጥ ይቻላል ኮርሱን። በዛ መልኩ ገቢም ጀነሬት ማድረግ ስለሚቻል ሰምሃው፣ ዞሮ ዞሮ ዋናው አላማችን የስ ኢትዮጵያን በገቢ መደገፍ ነው። የስ ኢትዮጵያ በገቢ ከተደገፈ ብዙ ሰው መርዳት ይችላል። እንዴት ነው አንድ ሎሚ ለአንድ ሰው 50 ሎሚ ለአንድ ሰው ሸክሙ ነው እንደሚባለው ማለት ነው። የስ ኢትዮጵያን ብዙ ሰው ቢረዳው ብዙ ሰው ያን ኮርስ ምንም አይደለም ቪው ነው ሰው ባየው ቁጥር ሞር ለሰውም ይጠቀማሉ የስ ኢትዮጵያንም ይጠቅማሉ። እንደዛ ስለሆነ ነው በሙሉ ተቀብያለሁ። እንግዲህ ጀስት የተወሰነ ጊዜ ስጠኝ
ለውጦች ታያለህ ፎር ሹር። አሁን የሚጀመረውም ስልጠናው ላይ ለመግባት በቀጥታ በክፍያ ሳይሆን በጊዜና የሚያውቁት እውቀት ኮንትሪቢዩት ያደርጋሉ ሰልጣኞች እና የኢትዮጵያ አክቲቭ አባላት ብቻ ነው የማይከፍሉት። ባለፈው ያለውን 10,000 የምዝገባ በጣም ልጨክን ነው። አሁን የሌለኝን ባህሪ ማምጣቴ ነው እንግዲህ። እና አንድ ጠንከር ያለ ህግ አስከባሪ ምዝገባ የሚመዘግብ ሰው እፈልጋለሁ፣ እኔ እንዳልመዘግብ ጠንከር ያለ ሰው። እና አንዳንድ ሰው በቃ አልቅሶም ያስለቅሳል አይደል? አዎ፣ እሱ አስቸጋሪ ነው። አሁን ኦልሬዲ ማአት እየመጣ ነው ያለው። ያ ሬጅስትሬሽን ከተጀመረ በኋላ የሚገርምህ አሁን 100 ስንት ነው ያለ ነው መሰለህ፣ እስካሁን የተመዘገቡት 151 ሰው ደርሷል። እና አብዛኛው ከአሁኑ የሚሉት የኢትዮጵያ አባል እንሁን ነው የሚሉት። 10,000ዋን አይተው ማለት እኔና ናቲ 4 ዓመት ሙሉ ስንጮው እባካችሁ ኑ ስንል ለሚና ተመስገን ሲጮው ያልሰሙን ዛሬም ከየት ነው የሰሙን የሚለውን ደግሞ እኔ ቅር ብሎኛል። የሚገርም ፍቄ አንድ ነገር ልንገርህ። እንደዚህ ኮንሰልታንሲዎች ምናምን ጋር ስትሄድ መጀመሪያ ላይክ ምንም ነገር ሳይኖር ልክ አድሚሽን ሌተር ስታገኝ ላይክ 50,000 60,000 ክፈል ነው የሚሉክ ለአድሚሽን ማለት ነው። ኢማጂን ምንም አይደለም፣ ስኮላርሺፕ አይደለም አድሚሽን። ያ ቢዝነስ አሁን የእኔ እንትን እኔ በጣም የመክፈል ማይችሉ ልጆችን እያሰብኩ ሁል ጊዜ እነሱ እድል ያለው በገንዘቡ በምናምን ስለሚያገኝ ምንም መክፈል ለማይችሉ ልጆች እንድረስ የሚል ነው የኔ ተቀዳሚ እንትኔ ማለት ነው። እና ከሄልደርን ያየው መሰለኝ እና ለያንን ላይክ በጣም ምንም መክፈል ለማይችሉ ልጆች ለመድረስ ነው ብቻ። ነገር ግን ወጣቶቹ እንደዛ አልተረዱትም። ስለዚህ ትንሽ በሩን ጠበብ እናደርግባቸውና መግባት ሲያቅታቸው ዘን ቫሊዩን ያዩታል ማለት ነው። እንደዛ ነው ያሰብኩት። በጣም ክፍት አድርገን ስላልተረዱት እናጠብባቸውና ገብተዋል። በሩን በደንብ አጥብበንባቸው ዘን ቫሊዩ ያደርጉታል። ተረዳ? እና እድል ነበራቸው እውነቱን ለመናገር በተለያዩ ቦታ ላይ ያሉ ወጣቶች በነፃ አባል የመሆን እድል ነበራቸው። አባልነት ኢኔሴንስ በጎ አድራጎት ላይ መሳተፍ፣ መታየት ምናምን ምናምን። አሁን እያንዳንዱ አካባቢ ላይ ከ15 ሰው የበለጠ አባላት ያለን አይመስለኝም። እና ይሄ የሆነበት ምክንያት ግን አንደኛ ማህበራዊ ሚዲያ ላይ ቢያዩንም ችላ እያሉ ስላለፉ የሆነ የሚጠቅም ነገር ስላልመሰላቸው ምናምን ነው ያልተጠቀሙበት ማለት ነው። አሁን ግን ፍቄ የሚገርምህ ፍቄ እዚህ የስ ኢትዮጵያ ላይ አብሮኝ የሚሰራ አንድ ጓደኛዬ እዚህ ሀረር ያለ ልጅ ላይክ እንደዚህ ነው። በቃ ምንም ችግር የለውም እዚህ ከየስ ኢትዮጵያ ሰዎች እያገኘ በዚህ መልኩ እንደዚህ ስኮላርሺፕ እኮ ታገኛለህ፣ ኮሚኒኬት አድርግ ምናምን ስለው በአይ ይሄማ በጣም ብዙ ስራ ነው ብሎኝ ላይክ ለኤጀንት አሁን 152,000 ከፍሎ ነው የሄደው ማለት ነው። ኦልሬዲ እዛ ነው ያለው። አጠቃላይ ቶታል ያስከፈሉት 152,000 ነው። ጣሊያን ማለት ነው ይበዝ ነው። አንደኛ ነገር ገንዘብ ስለከፈልክ ሳይሆን አቅም ስላለ ነው የምታገኘው። ላይ አሁን ብዙ ሰው የሚታለለው የማያገኝ ይመስለዋል፣ ኮንፊደንት አይሆኑ። ነገር ግን ኦልሬዲ ኤጀንቱ መኖሩ በጣም አሪፍ ነው። የሚያግዝ ሰው ብሩን ባያበዙት ገባ ሰው ለሰራው ነገር መከፈሉ እኔ ለኤጀንቶቹ መከፈሉ ችግር የለኝም። አስፋራስ አንደኛ ሳያጭበረብሩ ሰው የፈለገውን አላማ እስከደረሰ ድረስ ማለት ነው። ግን አብዛኞቹ ከፍሎ ይቀራሉ ይሉኛል። 300,000 400,000 150,000 ከፍለው ቪዛ እምቢ ተብለው ከዛ በኋላ ባዶ እጃቸው ወደ ቤታቸው የሚመለሱት ማለት ነው። ይሄ ነው ኪሳራው እንጂ እኔ መክፈል እስከቻልኩ ድረስ ከፍዬም ቢያግዙኝ እስግድ እውቀት ያለው ሰው ላይፍ ዲዜ ካደረገልኝ አሪፍ ነው። ግን እንዲህ አይነት ነፃ ፕላትፎርም ሲገኝ ደግሞ ምን መሰለ ለስኬት ያደርሳል ብለው አያምንም። ፕሮብሌም አንደኛ እነኛ ማርኬቲንግ ሲሰሩ በጣም አግዝፈው ነው የሚሰሩላቸው። እና የሚሸጥ ነገር ሁሉ ጊዜ የሚሸጥ ሰው የኔ አሪፍ ነው እንዲህ ያደርጋለሁ የኔ ከኔ ይሻላል በዚህ ከሄድ ከታጣም እኔን ያህል ፐርሰንት እነከሌ አግኝተዋል ምናምናም ብለው ስለሚያሳዩቸው ያ ነው ላይክ ብዙ ሰዎችን ሪሊ ቴምት የሚያደርገው ማለት ነው። ኤኒዌይስ ከሳባ ሙቀትና ለሚ ነው የሚታየኝ።
ተበልጣችኋል። በቃ ቴሌግራም በልጧችሁ ሄደዋል። አሁን እንትን ላይ ያላችሁት ማን ነው? ቴሌግራም ላይ ያላችሁት ቲክቶክ በልጧችኋል። ናቲ በጣም ብዙ ሼር እያደረገ ነው ይታየኛል። እና ቴሌግራም ላይ ምን አዲስ ነገር አለ? እነ ሳፋ እነ ሙቀት ተመረክ እንዴ? ሙቀት ከሰላሌ ዩኒቨርሲቲ ነው ያለው፣ እርግጠኛ ነኝ አልተሳሳትኩም። ተመርቆ ይሆን? ሙቀት ይሰማሃል? ወደ ቲክቶክ ኑ እና እስቲ ዛሬ ቲክቶኩን በቃ 100,000 ብር እናስገባው እና 100,000 እንደሚባለው ሌላ ጋር 100,000 ምናምን አድርጋችሁ እስቲ በጣም ታዋቂ ያድርጉን ማለት ነው። ለዛ ነው ቴሌግራም ላይ መጣው። ቴሌግራም ላይ ያላችሁት እዚህ መተን እንድናወራ ነው የጋበዝኳችሁ። ብዙ ቦታ ነው ሼር ያደረኩት። እንደምን አረፈድክ? ሰላም ተሜ፣ እንዴት ነህ? ደህና ነህ? እግዚአብሔር ይመስገን፣ ሁሉ ሰላም። ከቲክቶክ አባረረው አይደል አንተ? ቴሌግራም ላይም ቲክቶክ ላይም ያላችሁ? አዎ፣ ቲክቶክ አስቸግሮኝ አባረረው ነው ያልመጣሁት። እንዳትመጣ ብለውሃል? አዎ፣ እኔ እና ቴሌግራም ነው ምለው። እኔ አስቸግሬያቸው ነው በቃ ያባረሩኛል፣ ተመልሼ እገባለሁ። አንዳንዴም አይደል ነው ምንም አበላሸውም ነገር አለ መሰለኝ። ዋርኒንግ ሰጠኝ አንድ ቀን ቲክቶክ ምን እንዳጠፋው እንጃ። አሀ ኦኬ። እኔ ደግሞ ብዙ ተጠቃሚ አይደለሁም እና ይህ ጀስት የሆነ ላይቭ ፕሮግራም ለመከታተል ብዙ ፎሎወር መኖር አለበት አይነት ነገር ይላል መሰለኝ። አዎ እንደዛ ይላል። አዎ እንትን ለማድረግ ለመግባት ውስጥ በዛ ምክንያት እኔን አላስቀርብ ብሎኝ ነው። ሁሉም የስ ኢትዮጵያ አባላት እንግዲህ ላይክ አንድ 10-10 ሺህ እንዲኖራቸው አድርገን ከዛ ናቲ እኮ የጭራሽ አካውንት እሸጣለሁ እያለ ነው። ከሱ ግዛ። ልክ ነኝ ናቲ? ያ አሁን ከረንት ከረንት ማርኬቱ አሪፍ ነው። የኔንም ሽጥልኝ ብዬ አለው። ቺን ቲሸርት በቃ አለ ያረግቡ። የኤልደር ሰዎች ምንድን ነው ዳር ዳር የምትሉት? ኤልደር ይታለ ይየኛል። እዚህ ቤት ውስጥ ግን ኤልደር ቴክኖሎጂስ ኢንቪቴሽን ላክለት። ምንድነው ነገር ሸጣለው። እቺን ሽጥልኝ፣ እቺን ቲሸርት ሽጥልኝ አልኩት ለናቲ። ናቲ ሌላን ከፍታለን። አይ ሸጠን ሌላን ከፍታለን ብዬ ነው። ብር የሚያመጣ ሀብታም የሚያደርገን ከሆነ አይ እሱን እናጠናክረዋለን። ባይሆን ለሚን ወግ ደረስን እና ናቲን ይዘን በደንብ አይ ቲንክ ከጀርባ ኪንድ ያለውን ነገር በደንብ ከተሰራ ሁሉንም ሰዎች ፎሎ እንዲያደርጉ ማድረግ ይቻላል መሰል። በተለይ የዚህ የዌብሳይት እንትን ምንድን ነው የፕሮፋይላቸውን ባክ ፕሮግራማቸው በደንብ ከተሰራ ውጤታማ ስራ መስራት ይቻላል ብዬ አስባለሁ። ለሚና አይ ቲንክ ናቲ በደንብ ያግዙኛል በዚህ። እንዴት ነበረ ሰው እንዲገባ የሚደረገው? ሲሰራ እንደሆነ ብዙ ፎሎወር የሚያገኘው ናቲ ንገረኝማ። እንዴት ነው ብዙ ሰው እንዲገባ ማድረገው? ቲክቶክ ላይ ኢንቪቴሽን ላክለት ንካውና፣ ጎን ላይ ወንበር ምናምን የሚያስቀምጠዋለ ያለው ነገር በደንብ ከተሰራ ነው። ኦኬ ያ ተጠፋፍተናል። ከነተሜ ጋም ሳባ ለሚ ያው ጉዳይ የነበርኩበትን ጉዳይ ታውቃላችሁ። በጣም ቢዚ ሆኜ ነው፣ ግን አሁን ከአሁን በኋላ አለው ትሬኒንጋችንን ምሬ ስታርት እናደርጋለን እና አዲስ ትሬኒንግ አለ ሲባል ማአት ሰዎች ወደ ኢትዮጵያ እየመጡ ነው። ግን 10,000 ከምትቀበሉን አባልነት መዝግቡን የሚልም መጥቷል። እና ተሜ እንግዲህ አሁን አንተ ጋር ስራ ላበዛ ነው። ጠንከር አንተ ህግ ማስከበር ላይ ጎበዝ ነው መሰለኝ። እና እንዴት አድርገን እንግዲህ ማን እኔ ለማሰልጠን ዝግጁ ነኝ። ግን በተለይ እነኚህ ላይክ አክቲቭ ቮለንቲርስ ያልነበሩ ልጆችን ምን አድርገን እናስገባ የሚለውን በደንብ መወያየት አለብን። ብዙ ነው ያሉት። ይኸው 151 ሰው ነው የተመዘገበው። አሁን ምን እናድርጋቸው?
ያው ድምዳሜ ላይ መድረስ አሁን አይቻልም፣ እነማን ናቸው የተመዘገቡት የሚለውን ከዚህ በፊትም ከነበረው ራ በደንብ ቸክ ማድረግ በጣም አስፈላጊ ነው። ያን ያልነበሩትም ደግሞ አሁን ትሬኒንጉን መሳተፍ ይጠበቅባል። አዳዲሶቹ ዘግይተው የሰሙ ምናምን ሊኖሩ ስለሚችሉ እና እነሱን ወይ የሚገቡትን በትክክል አዌር አድርገን ምናምን ጀስት ዝም ብሎ የሆነ ነገር አፕላይ የምታደርግበት ፕላትፎርም ስታገኝ አፕላይ የሚያደርግ በጣም ብዙ ሰው ስላለ እንደዛ አድርገን መላ እንፈልግለታለን። ችግር የለውም። 88 ሰዎች አሉ አሁን ስለ ኢትዮጵያ ሰምተው ማያውቁ አዲስ የመጡ እና 63 ናቸው ኦልሬዲ ከኢትዮጵያ ጋር ካይንድ ኦፍ ቮለንቲር የነበሩ እና በቃ መሰልጠን ይፈልጋሉ። ውጤታቸው ምናምን በጣም አሪፍ ነው። ላይክ 3.9፣ 3.8፣ 3.7፣ 3.9፣ 3.89 ምናምን፣ 3.46 በጣም ትልልቅ ጂፒኤ ነው ያለው። አንድ ሁለት ሰው ነው 3 አካባቢ የሚማየው እና በጣም የሚገርመው ደግሞ አብዛኞቹ ወንዶች ናቸው። ምናልባት ትላንት ሰምታችሁ ሊሆን ይችላል። 80% ወንዶች ናቸው እና ይሄንን እስቲ በደንብ አስቡበት። ሂልደር ቴክኖሎጂ አንድ ሰው ለመግባት እየሞከረ እምቢ እያለው አለ። ፔን ኪለር ረረረረ ፔን ኪለር የሚባል ስም ያለውም ሁሉ አለ። ኧረ ፔን ኪለር በጣም አሪፍ ስም ነው። ይሄ የጤና ሳይንስ ተማሪ መሆን አለበት። ፕሮፌሰሩ ዌልካም ፕሮፌሰር፣ አሁን ላይክ ሼር አድርጉና እስቲ 10,000 ላይክ እንዲሆን እናድርገው። መጀመሪያ ቴሌግራም ላይ ማን ነው ቲክቶክ ላይ ያላችሁ 2.5 ነው የሚታየኝ እስካሁን። እና ኮፒ ሊንክ ደግሞ እኔ ማድረግ ይችላለሁ እንዴ? ናቲ ይደረጋል እኔ ጋ። ዌልካም ዌልካም ፕሮፌሰሩ ዌልካም ብያለው። አይ ጀስት ፎሎድ ዩ ባክ and then I'm also invitation im likke yallo undit geba tena istalle tena istlen alex endet ne salam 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 fakadu ne ፍቄ ሶሪ። በመጀመሪያ ደረጃ እንኳን ወደዚህ ሶሻል ሚዲያ ፕላትፎርም በሰላም ገባህ። በመቀጠል ለምትሰራቸው ስራዎች ሳላመሰግን አላልፍም። እንደ አጋጣሚ አሁን የገባሁት ከሊንክድን ወደ እንትን እንደገባ ሳይሆን እንደ አጋጣሚ ነው የገባሁት። ኤኒዌይስ ጥሩ ስራዎችን እየሰራ ነው። በጣም እናመሰግነው አሌክስ። ቴንክ ዩ ዌልካም ብያለሁ። ቲክቶክ ላይ ብዙ ሰው እንዲያውቀን የኢትዮጵያ እዚህ ቤት አይታወቅም እና እኛም የኛ መድረክ ያስፈልገናል እንትን መሆን አለብን ብለን የመጣው እውነት ነው። ይሄ ጥሩ ፕላትፎርም ይመስለኛል። አሁን ብዙ ሰው እየተጠቀመው ስለሆነ ወደዚህ መምጣትም ትልቅ ነገር ነው። በተለይ አሁን እያረክ ያለው ነገር ተማሪዎች በማገዝ በኩል ያለው ነገር በጣም የሚደነቅ ነገር ነው። እኔም እንግዲህ አንዱ ሊንክድ ላይ ይከታተልሃለሁ ብዙ ጊዜ ያው እንደዚህ ገብቼ ሀሳብ እንትን ባል ነው። እንግዲህ ላይ ብዙ ጥሩ እንትኖች ነው ያሉት። ይሄ አሁን ቲክቶክ ደግሞ በጣም ብዙ ወጣት እዚህ ስላለ ብዙ ወጣት ሊንክድ ላይ የለም እና ስንትን ማረግ ነው። ናፍቄ ግሪድ የሚለውን ቀይረውና አሳድገው። ግሪድ ቲክቶክ እየሰራው ልማር ነው። ምንም እንትንን ማኔጅ ማድረግ እርግጠኛ አይደለሁም እና ብዙ ሰው እንዲገባ ለማድረግ ሴቲንግስ እዚህ ጋር ነው የሚስተካከለው።
ሞዴሬተርስ ሌላ ሰው ልጨምር? አድ ሞዴሬተርስ ደረሰ። ቆይ አንዴ፣ ኮሬክት እንትኑ ለኤዲት ለማድረግ እየሞከርኩ ነው ያለሁት። ሴቲንጉ ሳይድ ላይ ሴቲንጉን ከና ግሪድ የሚለውን ቀይረው። ሀው ካን አይ ቼንጅ ኢት ሴቲንግ እንደዛ የሚል አይታየኝም ወንድሜ። ወቅ ደረስ ሪኩዌስት ያደረጉት ላይ ኦኬ፣ ላይቭ ሪኩዌስት ላይ እያየው ነው። እንደን ባይ ዲፎልት የሚላለ እስቲ በደንብ አሰልጥነኝ። በድምፅ ግባ እና አንዳንድ ቤት ስገባ ወንበር ምናምን ተቀምጦ ነው ማየው እና ለምን ይሄን ሶፋ እኔ ቤት አላስገባም እያልኩ ብዙ ጊዜ አስብ። እስቲ ስለ ሶፋው ምናምን አደራደር ትነግሩኝ ደስ ይለኛል። ኦኬ ፍቄ ገብቻለሁ። አይ ቲንክ እስቲ ምንዶ ማድረግ ያለብኝ ያ እንትን ሴቲንግ ላይ ላይቭ ሪኩዌስት ያደረጉ ሰዎች ጋር ሪኩዌስት ያለበት ጋር እንትን የሴቲንግ ምልክት አለች። ገስትስ የሚለው ጋር ነው ያ ገስትስ የሚለውን ስነካ አይ ካን ሲ ላይ ጎ ላይቭ ዊዝ ገስትስ የሚል ነው ያለው። ኦኬ ሴቲንግ ምልክት ይችኛ ኦኬ ግሪድ የሚላል እንደዚህ ማለት ነው። ኤምሲ ያ አሁን ሱን ቼንጅ የስ ኦኬ ስድስት ሰው ማክሲመም ነምበር ያ የነካህ ደግሞ በይክ መቀየር ትችላለህ። አራት ሰው በአንዴ ያ ቬሪ ጉድ የስ በቃ አሁን እኔም አየህ እንደ ሌሎቹ አደረኩ ማለት ነው። ቤቴን ቬሪ ጉድ ያደረጉት እያልኩ ቡድ ዶም ያደርጉት ኦኬ 100,000 መሙላት አለብኝ እያልኩ እኔ ቁጥሩን እየቆጠርኩ ነው እና ነገ ስመጣ ደግሞ ትላንትና ከነበረው አንዳንዴ እየቀነሰ ይጠብቀኛል ማለት ነው። ያ እንደዚህ ሲሆን ሞር ምንድን ነው እንትን ነው ሰው ኢንተራክቲቭ እኔ ነኝ ኢንቫይት ማድረጋቸው ናይማ ለምሳሌ ገብታለች። ያ ኢንቫይት ማድረግም ትችላለ፣ እሷም ሪኩዌስት ማድረግ ትችላለች። ጀስት ፕላስ ምልክቱን ነክታ ጥሩ ጓደኞች እኮ አሉ እዚህ ጋር እያየ ያለሁት ኦኬ አሁን አየህ ቲክቶክ አንድ ቆንጆ እንትን አስለጠኝ ማለት ነው። ሀይ ነይማ ዌልካም። በጣም ብዙ ሰው ነው ዛሬ ያለኝ እና አይ ቲንክ ሬጉላር መገናኘት አለብን በየምሽቱ አይደል? ያ እንደሱ ቢሆን አሪፍ ነው። የቲክቶክ ሰዎች ቲክቶክ ወደ ከማን ነው ከቴሌ ከሊንክዲን ወደዚህ ስለመጣ ትንሽ ምንድን ነው ያሰበው ወደዛ ሊሄድ ፈለገ እንደ ምናምን እያሉ ነው። ይህ ቤት እንደምታውቀው ከባድ ሚዛን ነው እና ይከበራል። ሳባ ይሰማሻል? ቴሌግራም ላይ ይሰማኛል። ፍቄ እንደምን ነሽ? ደህና ነሽ? ዛሬ እንትን ላይ ነን ያለ ነው ቲክቶክ ላይ ነው ያለ ነው። አጋጣሚ ስገባ ቲክቶክ አካውንት እንኳን የለኝም። ይኸው አራት ወንበር አስቀምጬ ናቲ ቆንጆ ትሬን አደረገኝ እና ለአራት እንግዶች አሁን ሶስት እንግዶች እየጠበቅኩ ነው ያለሁት ወንበር አዘጋጅቼ። እንዴት ነው አዲስ አበባ? ትናንት እየተከታተልኩ ነበር። ምን አዲስ ነገር አለ አዲስ አበባ? ምን አልከኝ ፍቄ? አዲስ አበባ ምን አዲስ ነገር አለ? አዲስ ነገር እነ ውብ አለም ያው የጀንደር የሴቶችን ጉዳይ ነው ለእኔ ኃላፊነት የሰጠኸኝ እየተከታተልኳቸው ነው። እንዴት ናቸው? እንደውም ቤታቸውን ለማየት ቀጠሮ ይዘናል። ዋው ጎበዝ፣ በጣም ደስ ይላል።
ናይስ እና እየመከርኳቸው ነው። በስልክ ግን እየደወሉ አንዳንድ ነገር ያጓዙኛል፣ እኔም እናወራለን። ትርንጎን የሚገዛ ነገር መስሪያ ቤት አካባቢ ለማለት ስራዋን እንዲገዟት ለማድረግ እኔ በስራ ተወጥሬ ነው። ካለዛ ትመጫለች ብታለ ካምፓስ፣ እኔ ካምፓስ እቃዋን ይዛ እንድትመጣ እንደሱ ተባብላል። ከተመስገን ጋር እንደዋወላለን፣ ከዶክተር ዳንኤል ጋር ያው በተቻለ አቅም አንተን ለማገዝ አሁን ተከታታይ እንትን እያደረግን ነው። በጣም ደስ ይላል። የአቶ ሰይፉን ጉዳይም ለመስራት እስቲ አወራዋለሁ። ሰሞኑን መስቀል ብዙ ጊዜ ይመጣለሁ ብሎኛል። ግን ብዙ ጊዜ ለመስቀል ይመጣል። የሚመጣ ከሆነ የመስቀል ጊዜ እንጠብቃለን። ካለዛ ግን አሁን እሱ በሌለበት ኦንላይን እሱን ማናገር አንተንም ማናገር ይቻላል። ያ እንትን ነው ላይ ትልቅ ሚዲያ ነው ያሰብሽው? ሌላውንም ሰው ያበረታታል። እሱም መመስገን አለበት። ሌላም ሰው እንዲነሳሳ እኔም እንደዚህ ለሀገሬ ባደርግ ብሎ ሰው ቁጭት ውስጥ እንዲገባ ያደርጋል። በጣም ደስ ይላል። አለሁኝ ደግሞ ቀላል ነገር አይደለም። ትምህርት ላይ መስራት፣ ወጣት ላይ መስራት ቀላል ነገር እንዳልሆነ መንግስትን እያገዛችሁ ህዝቡን እያገዛችሁ እንደሆንም መታወቅ አለበት። ቴንክ ዩ በጣም ሀረግ፣ ትላንትና እንትን ላይ የነበርሽው ነሽ አይደል? ሊንክዲን ላይ መሰለኝ። በርታ ፍቄ፣ በርታ። ቴንክ ዩ ቴንክ ዩ። እንትኑ የቲክቶኩ ስልኬ ባትሪ ጨርሶ ልሰካው ፈልጌ ነው። እንደዛ ሁለት ቦታ ነው ያለሁት እንደምታውቂው፣ አራት አምስት ድስት ነው እኔ በአንድ የምጥደው እና አንድ ቦታ ብቻ አይደለም ስራ ላይ ሊንክዲን ላይ ካለው ቴሌግራም ላይም ለመዳር ሞክራለሁ። እንደገና ቲክቶክ ላይ ወጣለሁ ምናምን። ዘመደ ብዙ ጠላው ብዙ ነው አይደል? ጠላው ቀጭን ነው። ጠላው ቀጭን ነው በሚለው ቋንቋ እና የተሻለ ስቱዲዮ ታያላችሁ። አም ቬሪ ሹር አይ ፕሮሚስ። ይሄ ዲስትራክሽኑን እቀንሳለሁ እና ቲክቶክ ላይ ያላችሁ እንዳትቀየሙ። አይ ነው ቲክቶክ ላይ በጣም አሪፍ አሪፍ ግራፊክ ነው የሚሰራው ምናምን እና ምናልባት ይሄ ለሊንክዲን ላይ የለመድኩትን ወደ ቲክቶክ አምጥቼው ሊሆን ይችላል። ኖ አይ ጀስት ፍቄ እንትን ነው ኤቭሪ ታይም ያው ስልክን በእጅ መያዝ አይጠበቅብም። ትራይፖድ ግዛና ትራይፖድ ላይ አስቀምጣ። አንድ ነበረች የተሰራ ርካሽ፣ ሁሉ ጊዜ ርካሽ ነገር ጥሩ አይደለም እንደምታውቁት። በከስ ያለ ነገር ተሰበረብኝ። ያ እሷ ነገር አሪፍ ነች። ስቱዲዮ አርጋ ስለምትይዘው ቪዲዮውን ቀጥ ያለ ነገር ስለሚሆን በዚች ነገር አርጌ የስ ለዛ ነው ያሰብኩት። ሊንክዲን ላይ እያለን የቲክቶኩ ካይንድ ኦፍ ፊክስድ የሆነ ቦታ ላይ እንዲሆን ማለት ነው። ስለዚህ ለዛሬ አጀንዳ ከሰጣችሁኝ እኔ ምንም አጀንዳ የለኝም እውነቱን ለመናገር። መድረኩን ብቻ መክፈት ነው የነበረብኝ እና ጊቭ ፊል ፍሪ ለእንትን ለመንገር ልነጋገር ካላችሁ ለመወያየት ዝግጁ ነኝ። ሰዎች ቲክቶክ አይገቡም ማለት ነው። አብዛኛው ቴሌግራም ላይ ሄደ ያሉት ምን እናድርግ? ሽልማት እንስጥ እንደ ቲክቶክ ላይ ለሚመጡት ሄሎ። የአንድ ሰው ድምፅ ይረብሻል። እስቲ ከቲክቶክ እንግዳ ሰው አለ ከምናውቀው ውጭ ነገራ ማወቄን እርግጠኛ አይደለሁም። አዜብ መንገሻ መግባት ትችላላችሁ ወዳጆች። ግቡ። ሻይ ቡና አለ። ናቲ ሻይ ቡና አለ አይደል? ኦፍኮርስ ኦፍኮርስ አለ። ንግቡ። ለምዶ ወንበሩን ያልተጠቀሙበት ጎን ላይ ያስቀመጥኩላቸው እንዴ። ንግቡ፣ እናስጎበኛቸዋለን። ጅቦቹንም ታያላችሁ። አረር ሶስት ወንበር ለእናንተ ነው የተቀመጠው እኮ እኔ በስንት ስልጠና ያገኘሁትን
በናቲ ስልጠና ነው ያገኘሁት። ዊዝ ኢትዮ አሜሪካ ዌልካም ኢትዮ አሜሪካ ነገራ ዌልካም እያለሁ ይህ አንድ ቀን እንደምንም 10 ሚሊዮን ምናምን ፎሎወር ያላቸው ሰዎች መምጣት አለ። ሰላም ነገራ። ሰላም ሰላም፣ እንዴት ናችሁ? እንደምን ደህና ነህ? እግዚአብሔር ይመስገን። ዌልካም ብለናል ወደ ኢስት ኢትዮጵያ። ኦኬ ፕሬ፣ በጣም እኔም የስ ብያለሁ። የስ ብዬ ነው መጣሁት የገባሁት። ቴንክ ዩ። እና ትናንት ያው በፊትም አልፎ አልፎ ያለው የምትሰሩትን በጣም ደስ ብሎኛል። እኔም አሁን እንደዚህ በትምህርት ከተፈናቀሉ ውስጥ ነኝ እና ወደ ጀርመን ሀገር ነው ያለሁት እና የምትሰሩት በጣም ደስ እያለኝ ነው። አንዳንድ ሊንክ ሊላ ያያችኋለሁ እና ጥሩ ነው፣ በርቱበት፣ እኛም እንግዲህ እናግዛችኋለን የሚል እምነት ነው ያለኝ። ጀርመን የት ሀገር ነው ያለኸው? ጀርመን እኔ አሁን ያለሁት ኦልደንበርግ የሚባል ከተማ ነው፣ ትንሽዬ ከተማ ወደ ዴንማርክ ነው የሚቀርበው። እውነትህን ነው? እኔ እኮ ዴንማርክ የነበርኩት። ዴንማርክ ነው የተማርኩት፣ ማስተርስ እዛ ነበርኩ ለአራት አምስት ዓመት። ጀርመን ለምደሃል ቋንቋ? አይለመድም። ያው እኔ እንትኑ ነው ችግሩ ምንድን ነው? ይሄ ኤረስሙስ መንደስ ስለሆነ ፕሮግራሜ ሌላ ትሄዳለህ። አንድ ሴሚስተር ኖርዌይ ተማርኩ፣ ከዛ ደግሞ አንድ ሴሚስተር ስሎቬኒያ የምትባል ሀገር አለች ወደ ሳውዘርን ዩሮፕ። ስለዚህ አንድ ሴሚስተር እዚህ ሴፕቴምበር 2022 ነው ገባሁት ያገኘሁት ማለት ነው። ሮል ያደረግ አንድ ሴምስቴር ብቻ ተማርኩ። በአንድ ሴምስቴር ኤ1.1 ጨርሻለሁ። እሱን ፈተና ተፈትኛ አልፌያለሁ። ምን አባቱ ከዛ ውጭ ደግሞ ሌላውን ደግሞ ቀጥላለሁ። አሪፍ ነው። ስለዚህ ሶስት ሀገር ማለት ነው፣ ጀርመን፣ ስሎቫኪያ እና ጀርመን፣ ስሎቬኒያ እና ኖርዌይ። ኦኬ። መጨረሻ የት ነው ዲግሪ የምትወስደው? እዚህ ጀርመን ነው። አሁን ኦልሞስት ያው ቴሲሱን እየጻፍኩ ነው፣ ድራፍት እያደረግኩ ነው። በጣም አሪፍ። ኦኬ። እና ያው የስኮላርሺፕ በጣም ዲማንዲንግ ነው። ሰው ግን ቀላል ምናምን ይመስላል እና 300 ብር እንዲህ 400 ዩሮ 10,000 ዩሮ ቀላል ስለሚመስላቸው ግን ዘ ፋክትስ ተማሪ ሆነ እዚህ ሀገር ቋንቋ የማትችል ከሆነ ብሪ መስራት በጣም ከባድ ነው። ያ ያ ያ ጀርመን ምናምን እንደዚህ ቋንቋ ማወቅ በጣም ነው የሚጠቅመው። አይፈልጉትም ማለት ቋንቋ ብትችል እንኳ እንደፈለግ ስራ ማግኘት አትችልም። ምክንያቱም ሬሲዝም አለ፣ ዲስክሪሚኔሽን ኤቨሪዌር ዴር ኢዝ ኢንኢኳሊቲ እና በጣም ከባድ ነው እና ቀላል አይደለም። ግን ቋንቋ እዛ ነው መቆየት የምትፈልገው ስጨርስ የተገኘው ነው። እዚህም ቢቆይ ጥሩ ነው። ምክንያቱም አንድ ያው ሲስተማቸውን ቢሮክራሲያቸውን ስለለመድኩ እዚህም ጀርመን ቋንቋ መልመድ እንደምንም ትንንሽም ብትሆን ቤዚክም ቢሆን ቋንቋ ለመልመድ መሞከር በጣም ያግዛል። ቋንቋ መልመድ ጥሩ ነው። አዎ ልክ ነህ፣ ልክ ነህ። ቋንቋ አልኳልክ በጣም ከባድ ነው እና እሞክራለሁ። አሪፍ ነው። ወደ ኢትዮጵያ እንግዲህ ከዚህ እንትን ሊንክዲን ላይ ገብተህ ነበር ከዚህ በፊት ነው ወይስ አልገባህም? ገብቻለሁ፣ ትናንት ገብቼ ነበር። አዎ ያ እንግዲህ ከአክቲቭሊ ተሳተፍና ጥሩ ነው ለአንተም ለእኛም። እንጌጅ አደርጋለሁ። አዎ እንጎጅ እንጌጅ አደርጋለሁ፣ ኢንቮልቭ አደርጋለሁ። ያው እኔ ጥሩ ያው ጥሩም ባይሆን የተወሰነ
ኤክስፒሪየንስም አለኝ። አንድ ሁለት ሶስት እንደዚህ ስኮላርሺፕ ዊን አድርጌያለሁ። ዲኤዲም ዊን አድርጌያለሁ። ይሄኛው ሁለተኛ ነው። ሞቢሊቲ የሚባልም አለ። እዛ ድሮ አዲስ አበባ ዩኒቨርሲቲ ሲማር እዛም የኤረዝሙስ ሞቢሊቲ አግኝቼ ቼክ ሪፐብሊክ ሂጄ ነበረ እና ያው የተወሰነ ቮለንተር ማድረግ እችላለሁ ለማለት ፈልጌ ነው። ስለ ራስ አይነት ማውራት ፈልጌ ሳይሆን ፈልገናል። በተለይ ኢራስመስ ፕሮግራም በጣም አሪፍ ነው። አይነው ጎበዝ ጎበዝ ልጆች ሊያገኙት ይችላሉ። እና ግን አሁን ወደ 150 ሰው መዝግቤ ያለው ስተዲ አብሮድ ላይ በጣም እሱ ብቻ ሳይሆንም ኮታ አላቸው። ባይዘ ወይ የኢዩ ፕሮግራም ስለሆነ ያው አንተ ታውቀዋለህ፣ ኮታ አለ ለኢትዮጵያ የሚሰጠው አኑዋሊ ማለት ነው። አሁን እኔ ሲመጣ በተለያየ ሀገር ምናምን ፕሮግራም የሄዱት 53 ተማሪዎች ናቸው። ዲስ ይር አላውቀውም ስንት እንደሆነ። ሶ ዴር ኢዝ ኮታ ሲስተም ስላለ ሚኒማም ሪኳርመንትን የሚያሟላ ሰው ላንጉዌጅም ከሆነ ምንም ከሆነ ያንን የሚያሟላ ሰው ኢዚሊ ሰክሲድ ማድረግ ይችላል። በጣም አሪፍ፣ በጣም ደስ ይላል። እንግዲህ አንተ አሁን በሚኖረው ስልጠና ላይ እንድታግዘኝ ነው የምፈልገው። በጣም ብዙ ሰው ተመዝግቧል። 100 ስንት መሰለ የመዘገብኩት 152 ሰው ተመዝግቧል በአራት ቀን ውስጥ ማለት ነው። እና በዋናነት ሮድ ላይ ነው የምናግዛቸው። የእስኬጁል እናወጣ እና በሳምንት አንድ ቀን ነው። ለምሳሌ ኢራስመስ አንድ ቀን ፕሮግራም አደርጋለሁ እኔ። አንተ ከዶክመንት ዝግጅት ጀምሮ እስከ ፋይናል ፕሮሰስ ላይ ያለውን ቤዚክ ነገር ትነግራቸዋለህ። እና ለእኔ ከነኚህ ከ150 ውስጥ ስንቶቹ ናቸው ኢራስመስ መመዝገብ የሚፈልጉት? እነሱን ለይተን ኢራስመስ ላይ እናስተምራለን ማለት ነው እናሰለጥናለን። እና ያ ዌልካም አሌክስ አንቲቫይረስ አይነው ያ ፋይሊ ፋይሊ የሆኑ ስጎች ናቸው። አይ እዚህ ይሄኛው እንኳን አካዳሚክ ስለሆነ ችግር የለም። በዛ በኖርማል ሲማቸውን ቢከፍቱ ደስ ይላል። ቲክቶክ ላይ የተለያየ ደስ የሚል አንዳንዶቹ ፔን ኪለር ይላሉ፣ ሌላው አንቲቫይረስ ይላል፣ ሌላው ብቻ ፋኒ ነው። አንድ በጣም ለየት ያለ ስም ያየሁት ምንድን ነው እና አንቲቫይረስ ኢዝ ቤስት። አንቲቫይረስ አንቲፔን እንዲሆን ጥሩ ነው። አንቲፔንም እንግዲህ ሰስተነብል ፔንኪለር እሱም ጥሩ ነው፣ ግን እኛ ፔንኪለን አንፈልግም። በቃ ጥሩ በደንብ ሂል የሚያደርግን በሽታችን በደንብ የሚወውስ እንግዲህ 10,000 ያስገቡልኝ ብያቸዋለሁ። ዛሬ እያዳመጣችሁ ያላችሁት እንደምንም ፔጅ ዛሬ 10,000 ያድርጉልኝ እና ብዙ ወጣቶች ጋር እንዲደርስ አድርጉ። ኮፒ ሊንክ ምናምናም ይደረጋል መሰለኝ። እኔ ደግሞ ማድረግ የለብኝም የራሴን ፔጅ ራሱን በራስ አታደርግ መሰለኝ። እኔም አላውቀውም እውነቱን ለመናገር ብዙም ቲክቶከርኛ ይባላል አለ። እኔ ነኝ የቲክቶከርኛ። ኧረ ችግር የለም። ብዙ ስም ይሰጣል ለቲክቶከር። ስም ይቀየርልኝ፣ እኔንም ቲክቶክ አርበኛ በለኝ አሌክስ፣ ስም ቀይርልኝ። እና አሌክስ እንትን ነው ያለው፣ እስራኤል ሀገር ነው ያለው። በጣም ጎበዝ ጓደኛችን ነው። እኔ ጋር ብዙ ስራ አብረን እንሰራለን። ነገራን አግኝተናል። ከጀርመን ደግሞ አንተንም አረሳም። አሁን ለሊንክዲን ላይ በተመሳሳይ ስም ነው አይደል ያለው? አዎ በዛኛው ስም ነው። ምንም ችግር የለም። እኔ ያው እንደዚህ ያው 30 ፕላስ ስለሆንኩ ምንም ፔንኪለር ሚንኪለር ነው ወይ እቁብ በልታል። እኔ እቁቤን ጨርሼ የመጣሁት ኢትዮጵያ ኤቭሪቲንግ እና ለዚህ ነው ምንም 30 ፕላስ የተማርኩ 30 ፕላስ ደርሻለሁ እና ከዚህ በኋላ ምንም ማንንም መሸወድ አልችልም። ምንም ችግር የለም። እኔም እንዳትሆነ ላይ ለብዙ ሰዎች ይነግሩኝ አንዳንዴ፣ ኧረ ነው እንደዚህማ አይደለም እንዲህ ላይ ቲክቶክማ እንደዚህ ሆነ አትውጣ እንዲህ አሳምረ ወር ምናምን ይላሉ። አመረ አላመረ እኔ ቁቤን በልቻለሁ፣ ምንም የቀረኝ ነገር የለም። ለች ሰዓት ምንድነው የባንክ ዕዳ የለብኝ ምናምን እላቸዋለሁ። እና እና እንደዛ የሆናችሁ ላይክ ቁባችሁን የበላችሁ ምናምን የባንክ ዕዳ የሌለባችሁ
እንድትገቡ አግኝቼዋለሁ። የአንተን ፔጅ ኖርዌይ ነው ላይ ኖርዌይ ነው የሚለው ላክልኛ። ኖርዌይ አንድ ሴሚስተር ፒስ ኤንድ ኢንተርናሽናል ሪሌሽንስ ነው የምትማረው። ያው በጣም ጊዜው የሚፈልገው አጀንዳ ነው። አራት ወንበር ከጎን አድርጌላችሁ ሌሎቻችሁ አልገባችሁም። የአሌክስ ትላንት በጣም አሪፍ ፕሮግራም ነበረ፣ ብዙ ሰው ነው የነበረው እና ወደዚህ ወደ ቲክቶክ መተን ደግሞ ትንሽ እስቲ ስለ ኢትዮጵያ ማያውቁት ስለ ኢትዮጵያ እንዲያውቁ ለማድረግ እኛም በዛ ያለ ፕሬዘንስ ያስፈልገናል። እዚህም በጣም ብዙ ወጣት እዚህ ስላለ ሻምቤ መጥተዋል። ሻምቤ ዌልካም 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 ብያለሁ። ተነስቻለሁ ከተቀመጥኩበት። ኖር ኖር ብያለሁ። እንዴ ኖር ኖር አንድ የሚያስቅ እንትን አለ። ጓደኛ አንድ የምናውቀው ጓደኛችን ከውጭ ሀገር ሰው ጋር ነው አሉ። አብሮ ምሳ እየበሉ ከዛ እጁን ሊታጠብ ይሄዳል። ሰላም ነው። ዌልካም ሻምቤ፣ እንዴት ነህ? ኖር ብዬ እንደዚህ ከፍ ብዬ ዝቅ ስል ኖር ምንድን ነው ብሎ ጠይቀኝና፣ ቴንክዩ ፍቄዋ፣ ሰላም ነው፣ እንዴት ነው? ደህና ነህ? አመሰግናለሁ። እኔም ተኝቼ ነበር እየተነሳሁ ነው። እኔ ኖር ብዬ የተቀበልኩና አንዱ ጓደኛችን አለን አለን 9 ወሯ የገባች ሴት ይመስል ቀን እየቆጠርን ነው። ያ ስንት ነበር ያልከኝ? በሁለት ነው ጁን አራት አሁን አንድ ሳምንት በላይ ነው። አንድ እና ሁለት አይቆጠሩም። ሶስት እንደ አራት አድርገን ነው የምትቆጥረው አንተ እና ችግር የለውም። እኔ ጀስ ብቻ ስታደርግ እንትን ቀይ ምንጣፍ እንዲያነጥፉ አደርጋለሁ እዛ ኤርፖርት አካባቢ እና አንጥፈው ይቀበሉሃል። ቲክቶክ ላይ ብዙ ሰው ግድ ነው ግድ ነው። ይህንን እንትን ቲክቶክ ላይ ስገባ በቃ ብዙ ሰዎች በደንብ እንትን አይሉ። የጃካርታው አንበሳ ይኸውልህ፣ አሌክስ አሌክስ እስራኤል ነው ያለው። ነገራ ጀርመን ነው። ሻምቤ ደግሞ ጃካርታ ነው ያለው ማለት ኢንዶኔዥያ እና የስ ኢትዮጵያውን ላይክ እና ግሎባል ፕሬዘንሳችን በጣም ሰፊ ይሆናል። ሊንከን ነብራስካ ደግሞ እኛ ያለን ሀስከርስ የምንባለው ዛሬ የሀስከር እንትን አጠገብ የለችም። አንድ ከካሊፎርኒያ እኮ ራሱ ፍቄ የሆነ ሰው ምርጥ አባት አግኝቻለሁኝ። ጽፌልህ አይተዋል? ማን ነው ማን ሰላም እንዴት ናችሁ? ሰውዬው ዌልካም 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 ተብላችኋል። እችን ለማምጣት እጄ ነው የኔን የዩኒቨርሲቲ ሎጎቻት ዩኒቨርሲቲ ኦፍ ነብራስካ። ማን ነው ሰላም ያለን? አንድ ሰው ከእንትን ነው መሰለኝ ከቴሌግራም ነው። ሰላም አብይ የኔብራስካ ሎጎች ነው። ዋው አሪፍ አሪፍ አሪፍ። የኳስ ፉትቦል ቲማቸው ይሄን አይነት ቀለም ነው የሚለብሱት እና ስማቸው ደግሞ ቆረቆንዳዎቹ ነው የሚባሉት ሀስከርስ። እና እስቲ ለዚች አንድ 10,000 ፎሎወር ምናምን ብትታትናለ እኔን ፎሎ ባታረጉም እኔ ፎሎ አታርቢ በጣም የሚገርመኝ ቦታ ለምን እንደሆነ አላውቅም። ልክ ቲክቶክ ላይ ስመጣ ሳቄ ነው የመጣው እና በጣም የሚገርም ፕላትፎርም ነው። ላይ ብዙ በጣም ከብዙ ሰው ጋር በአጭር ጊዜ ያስተዋውቀሃል እና እዚህ ላይ ቢሄቭ ማድረጉንም መለማመድ በራሱ አንድ ስልጠና ነው። ዮሴፍ ነው አንድ ሰው ቴሌግራም እየሰማ ነው። ወንድሞች ይቅርታ አድርጉልኝ፣ እንትን ላይ ቲክቶክ ላይ ነው ያለው። ቴሌግራም ላይ ያላችሁ እያዳመጣችሁ እንድትመጡ ነው። እኔ መጋበዜ ነው ቢልልኝ። አንዳንዶቻችሁ ደግሞ ቲክቶክ የተባራችሁ ወጥታችኋል መሰለኝ። ድጋሜ እንዳናይ እዚህ ቤት ምናምን ተብሎ የወጣ ሰው ሳይኖር አይቀርም። አዎ ሻሸመኔ በጣም እያየው ነው። ችግር የለም፣ በቲክቶክ እንገባለን።
ሰላም ነው ፍቄ፣ የሆነ እኮ እንጠይቅብኝ። አለሁ አለሁ፣ እግዚአብሔር ይመስገን። ቲክቶክ ነው? ቲክቶክ ላይ ብትመጡ በጣም ደስ ይለኛል። በቃ በዛ በቃ አርጋለሁ። መቶ ሺህ ይኸው እንትኑን እዚህ ቴሌግራም ላይ አስቀምጬላችኋለሁ ሊንኩን። 100,000 አድርገነው እንውጣ እስኪ ዛሬ ከዚች በነብራስካዋ ፓንዳ። አሌክስ ግባ። ለምንድን ነው አሌክስ አልገባም ያልከው? ለአንተ ብዬን አራት መቀመጫ ያስቀመጥኩት እኔ። እኔ ታፕታፕ ማድረግ አልችልም። እኔ ካረኩ ይቀንሰዋል አሉ። ባለቤቱ ታፕታፕ አያደርግም መሰለኝ ራሱ ነው። እንዴት ነው ሻምብ? እኔ ታፕ ማድረግ እችላለሁ? ይደረጋል? የራሴን ገጽ ጃምቤ፣ ከአንተ ጋር ነው የሚመጣው ቪዲዮ ወይስ ከቴሌግራም? ከኔ አይመስለኝም፣ ቴሌግራም ላይ መሰለኝ። ቴሌግራሞች ኧረ ወደ ቲክቶክ ኑና ቲክቶክ ላይ እንተያይ። አብይ እንዴት ነህ? ልጁን ስለጋበዝከው አመሰግናለሁ። ደግሞ ንጉስ ነው የጋበዘኝ አለ። በጣም እናመሰግናለን ስለጋበዝከው። እና እኔ ንጉስ ነው የጋበዘኝ አለ። እኔ ማኪያቶ ነበር ያልኩት። ልጁ ደመወዙ ጨምሯል ማለት ነው አልኩኝ። ያ ቲክቶክ ላይ ከመጣችሁ ሪኩዌስት አድርጉና እኔ ያስገባችኋለሁ። ዌልካም ዮሴፍ። አይ ቲንክ ዱ አይ ኒድ ቱ ፎሎ እንትን ለማድረግ ለማስገባት ብዙ ሰው ፎሎ አድርጌ ከመኔ እኔ ፎሎ ማድረጋቸው ሰዎች ብዛት ይበልጣሉ ከሚያደርጉኝ ሰዎች ማለት ነው። ዞላ ለምንድን ነው አንተ እዚህ እንግዶችን ማትተዋወቃቸው? ቆይ እዚህ እኔ ቤት ይኸው እዚህ እንግዶች ቁጭ ብለው የት አለ ምናምን እያሉ አረ ጌች የት አለ ያምጣቸው። ጌች ዌልካም፣ ጌች ዌልካም። ይኸው የኢትዮጵያን ስቱዲዮ አሳየው ጌች። ይኸውልህ፣ ይኸው የኢትዮጵያ ስቱዲዮ ጌች ከታይላንድ እዛ አንተ ጋር ይኸውልህ፣ ይታየዋል። እኔ ሰዎች እንዴት ደስ ይላል። በላ የት ሄደ? ጌች ለምን አትገባም ቲክቶክ ላይ? አሁን እኔ ጋር ያው ቶክ ላይቭ ነው ያለው። ይታያል? ያው ስቱዲዮ አይታየኝም። እኔ ስቱዲዮ አይታየም። ለምን ፋና ቲቪ አልከፍትም? ፋና ቲቪ ከመድረሴ በፊት ቲክቶክ ላይ ልድረሳ? ላይ በላቸው ከሀይበላቸው ና ና ግባ፣ ጌች ና ግባ። ቲክቶክ ላይ ግባ ና። ፖለቲካ የሚባል የኢትዮጵያ ቤት የለም፣ አትፍራ፣ ና ግባ። የለም አይደል? ዮሴፍ ይኸው ዮሴፍ አለ ይነግራል። ፖለቲካ አታስፈራኝ፣ የኢትዮጵያ ቤት የለም። እኛ ቤት የለም። አንተ የለም ኖ የኢትዮጵያ ቤት ፖለቲካ የሚባል ቋንቋ የለም። እናውቀውም ምን እንደሚመስል ራሱ። ሰላም ዮሴፍ፣ እንዴት ነህ? እንዴት ነህ ፍቄ? አማን ነው። ዌልካም ዮሴፍ። እግዚአብሔር ይመስገን ወንድሜ። ቴንክ ዩ። ማዳመጥ ከፈለግክ ትችላለህ። እና እንዴት ነው? ሁሉ ሰላም? እግዚአብሔር ይመስገን ወንድሜ። ያለን ሊንክደን እኮ እያወራው ነበረ። ሊንክደን እና ሊንክድን ላይ ባለፈ መቼ ነበር እያወራው ነበረ። እንዴት ነህ? ያው ዘመደ ብዙ ሊንክድን ላይ ማት ሰው ነው የሚያወራኝ እና
በተለየ ሁኔታ ወይ እንደ ሻምበል እንደ ናቲ ላሻ በሆነ ነገር መታወቅ አለብህ። እንዳረሳ ላይክ ለምሳሌ ዮሴፍን ልዩ ያደርገዋል። የት ነው የሚኖረው? በምን ይታወቃል? ዘፈን ይችላል ወይ? ወይ ቀልድ ይችላል ወይ? ምንድን ነው የሚችለው ዮሴፍ? ወይ ከሁሉም ዜሮ ነው በደንብ የሚችለው። ማሳ ዮሴፍ ምንም አይችል። ማዳመጥ ትችላለህ? እሺ ጣጭ ያ ማዳመጥ ይችላል። ማዳመጥ ይችላል። ማዳመጥ በራሱ አንድ ክህሎት ነው እና ግን አንፎርቹኔትሊ አሁን ያለችው ዓለማችን ወረኛ ሰዎች ነው የምትፈልገው። ዛትስ ላይክ ማንንም ወጣት ብዙ አዳማጭን ብዬ መምከር፣ አዳማጭነት በጣም ያስፈልጋል። ነገር ግን ኢኳሊ ደግሞ ተናጋሪነት ያስፈልጋል ማለት ነው። ብዙ አዳማጭ ሆነህ መናገር ከሌለ 50% ለህይወት የሚጠቅምህን ነገር ቀንሰሃል ማለት ነው። እና ማዳመጥ በጣም ያስፈልጋል። ዘሚን ታይም መናገር ያስፈልጋል። ስለዚህ በምንስታውስ እኔን ስለምንድን ነው የነገርከኝ? ምንድን ነው ያወራ ነው? ኦኬ እንትን ነበረ እና ስለ ባንክ ስቴትመንት ነበረ ያወራ። የሆነ አድሚት አድርጌ ጣሊያን ዘጠኝ ነው አስር ሰዎች ስለ ባንክ ስቴትመንት ጠይቀውኛል። እና የጣሊያን በጣም እኮ ክሪቲካሉ ነው የጣሊያን ሀገር ነው አይደል? ጣሊያን ሀገር በጣም አዎ አዎ። ስንት ብር ነው የተባልከው? ዌብሳይታቸው 7K ነው እና ግን የገቡ ሲናገሩ ደግሞ ከ11 በላይ መሆን አለበት ምናምን እያሉ ነው ወሬው። ትላንት አንዷ 12 እንኳን አይበቃም ስትል ሰምቻለሁ። አደለ በቃ በየ እንትኑ ነው በየ እንትኑ ነው የሚያወሩት። ትክክለኛ መረጃ ያስፈልገናል። በእርግጥ ኖርማሊ ዌብሳይታቸው የተጻፈ እኮ 7 ነው 7K ነው የሚለው። ግን ገብተው የወጡ ልጆች ሲናገሩ ደግሞ ጨምሩ ተብለናል፣ ዋን ወይ ጨምሩ ተብለናል ነው ያሉ። በቅርብ የገባ ልጅ ነበር እንደዛ ነው ያሉ። ዋን ወይ ጨምሩ ማለት ከሰባት ያው ወደ 10 ምናምን ጨምሩት ማለት ነው። ኦፍ ኮርስ እንደዛ ይመስለኛል። እኔ ከሰው ነው ላገናኝ የምችለው። ትልቁ እኛ የምናደርገው እዛ ካሉ አውሮፓም ካሉ ሰዎች ጋር ማገናኘት ነገር 14,000 የተባለው አሁን ምን መሰለ፣ 10,000 ጣሊያን አብዛኛው ሰው ርካሽ ቤት ውስጥ ነው የሚኖሩት። ርካሽ ቤት ውስጥ ገቢያቸው ትንሽ ነው በሚል ነው የሚኖሩት ማለት ነው። አካውንታቸው ውስጥ ያን ያህል ገንዘብ መታየት ሲጀምር ከቤት ያስወጧቸዋል የሚል አንድ ሰው እንደዛ አይነት ስጋት ነግሮኛል። እና ደግሞ ተማሪ ማድረግ አይችልም። ለተማሪ አይቻልም እንጂ ተማሪ አካውንት ላይ ድሮ የምናደርገው አውሮፓ እያለን የአምስት የስድስት ሰው ሴቪንግ ወደ አንድ ሰው እናስገባና አንዱ ሰው ላይ አካውንቱ ብዙ እንዲሆን እናደርግለ። ለምሳሌ ትምህርት ላይ ሆነው ከኢትዮጵያ በትዳር ቤተሰባቸውን ማምጣት የሚፈልጉ ሰዎች የሚጠየቁት ብር ብዙ ስለሆነ ብር እናዋጣላቸው ነበር፣ አካውንታቸው ላይ በዛ ብሎ እንዲታይ ማለት። ያንን ነው እዛ ኢሚግሬሽን ካሳየ በኋላ በአንድ ሳምንት ጊዜ ቤት ብሩን ይመልሳል ወደኛ አካውንት ማለት ነው። ይህ የተለመደ ነው። ከኢትዮጵያ ውጭ የምንኖር ሰዎች እናውቀዋል። ነገር ግን የጣሊያን ሀገሩ ህጉን ማወቅ ይጠይቃል ለማለት አልደፍርም። ግን እዛ ያሉ ልጆች ደግሞ ገብተው የወጡ ልጆች ገብተው የወጡት የምጠይቁ በጣም አሪፍ። ዘንድሮ ብዙ ጊዜ ዘንድሮ ነው የተቀየረው ህግ ባይዘወይ እንጂ አምና ምናምን እኮ ሲምፕሊ ከፈለግከው ይቻል ነበረ። ከሌላ ሀገር ከሌላ አውሮፓ ሀገር እንደሚቻል ሰምቻለሁ። ሌላ አሁን እንደ ኢትዮጵያ የምናደርገው እንግዲህ ምንድን ነው፣ አንደኛ አንዴ ሰው የተቀበለ ደግሞ ሌላ መቀበል አይችሉም መሰለኝ። አረ አይችሉም። አንድ መሰለኝ። ዌልካም ነይማ። አንድ ሰው ነው መሆን የሚችለው ፋይል በኋላ። ይሄ አስቸጋሪ ያደርገዋል ነገር፣ ምን ያህል ሰው ማገዝ እንችላለን። በጣም አንተ እንትን ነው ሪጂናል ነው ያገኘኸው ወይስ የገቨርመንት ነው? እንትን ሪጂናል ነው ወይስ ሪጂናል? ሪጂናል ምንድን ነው? ፊልድ ኦፍ ስተዲ ሪጂናል ቴሌኮሙኒኬሽን ነው ማስተርስ። ስለዚህ አሁን በምን ላግዝ እኔ?
ኖርማል የቀረኝ ኖርማል ሌላ ጨራርሻለሁ፣ ታውቃለህ፣ እነ ስሚያ ምናምን ያስጨርሻለሁ። እኔ የምፈልገው ባንክ ስቴትመንት ትራንዛክሽን ሊሰጠኝ የሚችል ሰው ነው። ጀስ እዛ ሰው የምታውቀው ሰው ካለ ኢትዮጵያን አይቀበሉ ማለት የኢትዮጵያን አይቀበሉም። እስካሁን እንደዛ የለም። ሲጀመር ዌብሳይታቸው እኮ ፎሪያን ኢንቲቲ ምናምን ይላል እና የሌላም እንደሚቻል ነው የሚገልጸው። በኮማ በኦር ምናምን አስቀምጠውታል። ግን የገባ ሰው እንዴት እንደከለከሉት ነው ግራ ያገባን እንጂ በጣም ዘንድሮ ለውጧል። አስቸጋሪ ነው። እኔ የምነግርህ ብዙ ብር አውጥተሃል እስካሁን። በጣም አውጥቻለሁ። ሲሚያ ራሱ 300 ዩሮ ነው የከፈልኩት በኦንላይን ቫሪፊኬሽን ለማሰራት ማለት ነው። የሚያሳዝነኝ ይሄን ያህል ከፍሎ ማጣት ከባድ ነው እና እሑድ ዕለት ባለፈው አፕሊኬሽን ፊ 50 አለ ተናገር። ኦልሞስት ወደ 400 ደርሻለሁ። መቼ ነው ዴድላይኑ? ዴድላይኑ ልክ ባንክ ስተት የየትኛው የኤምባሲ ኤምባሲ ገና ነው፣ ይቆያል። ዴድላይኑ ግን ቀድመ መግባት ነው። ኦፖርቹኒቲ ሰፋ ያለ ኦፖርቹኒቲ አለ። ምክንያቱ ሊያስቀይሩ ይችላሉ ምናምን እና ቀድመ ብትገባ አፖይንትመንት ይዛለን በአንድ ሳምንት ምናምን ይልካሉ። አፖይንትመንት ትጠይቃችኋለህ፣ ዶክመንት አታች አድርገን አሌክስ ኢጣሊያኑ ጉዳይ እንዴት ነው? አሁንም እየተነሳ ደግሞ የሚነሳው የኢጣሊያኑ ጉዳይ ነው እና እንዴት እናገኛለን? ኢጣሊያን ኬዝ እኮ ሲሪየስ ኬዝ ነው። ባይዘ ፍቄ ማለት ያው ሰው ማስፈራራ ሳይሆን ትንሽ አይ ቲንክ ኤምባሲ አካባቢ የሆነ የተፈጠረ ነገር ያለ ይመስለኛል ሳስበው፣ በሌላ ሰው ሳጠራ እንዲሁ ዝም ብሎ የማይሆን መረጃ ምናምን እየገባ በጣም ሰዎቹ እንደተቸገሩ እዛ የሄዱ ተማሪዎችም አብዛኞቹ ትምህርት እንደማይማሩ ጀስት እንደ ብሪጅ አድርጎ ወደ ሌላ ሀገር እንደሚሄዱ እንደዛ ሰምቻለሁ፣ ወደ አሜሪካ። ያ መረጃ ደግሞ ኤምባሲ ላይ እንደገባ እና በጣም ነገሮችን በጣም እያከረረው እንደሄዱ ስፔሲፊካሊ ኢትዮጵያን ተማሪዎች እንደዛ ያደረጉ እንደሆነ መረጃ ደርሷቸዋል መሰለኝ። ለዛ ነው ክሪቲካል ኬዝ የሆነ የመጣው። ሲምፕሊ ደግሞ ባንክ ስቴትመንት እንዲሁ የሚሰጥ ሰው የለም ጣሊያን ላይ ስታየው። ያ አሁን ይሄ በተለይ በዝቅተኛ ኑሮ ላሉ ሰዎች ነው የሚሆን የተባለው ጉዳይ ትንሽ አሳሳቢ ያደርገዋል። እና ዮሴፍን እንዴት እናግዘው? በጣም የምር ሁለት ሶስት ሰው ኮንታክት አድርጎኛል። የሚገርም ነገር በብራዘር በኩል ራሱ ሁለት ሶስት ሰው መጥተዋል እኔ ጋር እና ምንም ኦፕሽን ነው ያጣሁት። የሚገርም ነገር እንዴት እንደማድረግ ምክንያቱም እዛ ሚሊዮን እውነት ሰዎች ነበሩ ስጠይቃቸው፣ እንደ ባንክ ስቴትመንት እኛ እንዴት አድርገን ነው ነዋሪ ነን እኮ እኛ እንዴት አድርገን እንሰጣለን? እንዴት አምነ ነው ባንክ ስቴትመንት ሰጠው ያሉ። የሚገርም ነገር እዛ ሚሊዮን ሁለት ሰዎች ነበሩ ስጠይቃቸው፣ ነዋሪዎች ናቸው 17 ዓመት ነው የሚቆዩ። ያ አሁን እኔ ላይክ በጣም ከባድ የሚያደርገው ባንክ ስቴትመንት መስጠቱ እዛ ላለው ሰው ምን ሪስክ አለው ነው ማወቅ ያለብህ። አሁን እነ ዮሴፍ ማወቅ ያለባችሁ ነገር አንተ ብትሆን የተጠየቅከው ዮሴፍ ምን ታደርጋለህ? ሌትሴ መጀመሪያ ደረጃ 10,000 ዩሮ ያለው ሰው ከመቶ 5 ወይ 6 ነው የሚሆነው። እሺ አደራ፣ አብዛኛው ሰው ያን ያህል ገንዘብ አይኖረው። ጨክነው አይደለም እኔ ከማውቀው እዚህ አሜሪካ ከማውቀው 15,000 ዶላር አካውንት ውስጥ የሚኖረው ሰው ጥቂት ሰው ነው የሚኖረው። ሰው ግፋቢል 3 ወይ 4 ሺህ ነው ከወርወር የሚኖረው አብዛኛው ነዋሪ። ለምን? ወጪው ብዙ ነው። ስለዚህ ግን አንዱ ከአንዱ ተበድረው ደግሞ ማድረግ ይችላል። ነገር ግን ቶሎ ስለሚመለስ ማሳየት፣ ከዛ ለአንተ ደብዳቤውን መላክ፣ ከዛ መመለስ ነው ለባለቤቱ። መቶ ኦዲት የሚያደርግ ሰው የለም። ግን ጉዳቱ ምንድን ነው ነው ያን በማድረጉ ምን ይጎዳል የሚለውን ግን ማወቅ አለብን። ዮሴፍ ይሄንን እስካሁን ጉዳቱ ማለት ኤግዛክትሊ ገባ። ዘመድ የሚያመጣ ዘመድ ማምጣት የሚፈልግ ሰው ኦልሬዲ ሰው አምጥተን ሊባል ይችላል። በደንብ አስቡበት። ምን ኢምፕሊኬሽን አለው ለሚያመጣው ሰው? እኔ እቀበለዋለሁ ችግር የለኝም ይሄን ያህል ገንዘብ አለኝ ብሎ ሲል ሰው እንዳመጣ ይቆጠርበት ይሆን? ምንም ማለት ከዚህ ባለፈው ሴሚስተር ስናየው
ኦኬ ቀጥል ቀጥል አንተ ዋይ እኔ ጨርሻለሁ አሌክስ ምናልባት አሌክስ እንትንም የተፈጠረ ያለ ይመስለኛል ፍቄ ይሄ ፍራውድ ምናምን የተፈጠረ ይመስለኛል እና አንድ ባንክ ስቴትመንት ሁለት ሶስት ሰው እየገዛ እንደዛ የሚያደርግበት ሲስተም የተፈጠረ ይመስለኛል ይሄ ነገር በትክክል ማጣራት ይሆናል ያ እንደሚሆን ገምታለሁ ለምሳሌ የጣሊያኑ ኢትዮጵያ ውስጥ ብዙ ሰው ገንዘብ ያገኘበት ነው ማለት ልጆች ብዙ ብር ይከፍላሉ በቀላሉ ይላል ዳት ሄድክ እሱ ነው ችግሩ እሱ ጋር ነው ችግር የተፈጠረ ያለው አሁን ይሄንን ስታየው ነገሩን ዝም ብሎ ገብቶ በትክክል በጥልቀት ለሚመረምር ሰው ከባድ ነው የሚሆነው በሰዎቹም አይፈረድባቸውም ፍቄ ዩ ሲ ልጆቹ ወጣቱ እንዳይቸገር አሁን ይኸውልህ ዮሴፍ ኦሬዲ 300 ዩሮ አውጥቷል ገባህ ይሄ ብዙ ኦሬዲ ብዙ ብር ያወጡ ነው ወጣቶች እና ማግኘታቸውን ሳናውቅ ይህን ያህል ገንዘብ እንዳያወጡ አንደኛ ከኋላ ለሚመጡት ኦልሬዲ ላወጡት ደግሞ ሂደቱን ለጀመሩ ልጆች በተቻለ መጠን እንዳይከስሩ የተወሰነ ነገር ማገዝ ብንችል የሚል ሀሳብ አለ። ግን አንድ ርቀትም ስለ አሁን አሜሪካ ቢሆን የተወሰኑ ሰዎች ጋር ደውለን ምናምን ለብር ያላቸው ሰዎች እንጠይቃለን። አሜሪካማ አግኝቼ ነበረ። አሜሪካ አጋጣሚ አግኝቼ ነበረ እና ጣሊያን ያለ ሜንተሮች አሉ። ጣሊያን ያሉ የኛን ልጆች ታውቃቸዋለህ እየጠየቅ ነው። ያው አንዳንድ ግሩፕ አለ ቴሌግራም እዛ እያወራን ነው። ግን እስካሁን የተገኘ ነገር የለም። ዮሴፍ ይኸውልህ እንዴት መሰለህ አሁን እኔ የምሬ ነው የምልህ አንድ ሰው ብረዳ በጣም ደስ ይለኛል። ተባብሮ ሰው በየቦታ ከየቅጣጫ እንትን ቢያደርግ እኔ ደስ ይለኛል እናንተ ብታገኙ። ግን ዮሴፍ ምን መሰለህ ጠያቂው ጣሊያን ላይ በጣም ብዙ ነው ቁጥሩ አንድ ሰው ብቻ አይደለም፣ ሁለት ሰው ብቻ አይደለም። እኔ ጋር ቢያንስ 9 ሰው አለኝ የጠየቁኝ። ስለዚህ ሁሉ ሰው እንዴት ይደረሳል? ዮሴፍ ስታስቡ ሄደክ የሆነ እሱ ነው። ለአንድ ሰው 10 15 ሆኖ ራሱ በቀርብ የአንድ ሰው ትሸፍናለህ። ግን ጠያቂ በጣም ብዙ ነው። ያ እንዴት ነው የሚሆነው ነው ጥያቄ። ያ እውነት ነው። የአቆን እንኳን ፕሮሰስ እንኳን ጀምረም ነበረ እንደ አምና መስሎን ፕሮሰሱ ያው ሄድንና እስካሁን ኦልሞስት 400 ዩሮ ነው የደረስኩኝ። ያ እንትን መረጃ ቀይረዋል መሃል ላይ ደርሰው ነው ሌላ ክራይቴሪያ ያመጣው ኤምባሲ ነው ያሳሳታቸው ተማሪዎቹ። እኔ የተማሪዎቹ ጋር ስህተት ብዙ አለ። ኤግዛክትሊ እሱ ነው እና ስህተት ኤምባሲው ጋር የተፈጠረው ከአንደኛ ማይገኝ 10,000 ዩሮ ብሎ ሲጠይቁ ራሱ 10,000 ዩሮ መጠየቃቸው ራሱ በጣም ከባድ አደረጉት። እንዳይገኝ ነው ያደረጉት። ያው በጣም እውነት የጣሊያን ኬዝ በጣም ዌብሳይታቸው እንኳን አፕዴት ቢያደርጉት እኮ አንድ ነገር ነው። ዌብሳይታቸው ሌላ ይላል፣ እዛ ገብቶ ደግሞ ፕራክቲካል የሚጠይቁት ሌላ ነው። እና እሱም እንደ አንድ ነገር። አንተ ስራ ላይ ነህ ወይስ እንዴት ነው? ላይክ እንግዲህ ለሌላ ወደፊት ለምታደርገው እኔ የምልህ እኔ በብዙ በራሴም በሌላ ሰው ማወቅ አለው ምንም ገንዘብ ሳላወጣ ነው ግን የትምህርት ነገሮችን ዛረግ የነበረው ሁለት ፒኤችዲ ማስተርስ ምናምኖች ሞክሬ አሁን ያለውንም ጭምር ብዙ ገንዘብ ኮስት በማያደርግ ዘዴ ነው ያገኘው ትምህርቶችን ማለት ነው። አብዛኞቹ አብረውኝ ያሉትም እንደዛ ነው ማወቅ እና ኢቨን ጂአርሪ አሁን ጂአርሪ እኔ ያለውበት ትምህርት ቤት ጂአርሪ ይጠይቃል። እኔ እንትን መፈተን አልችልም ደብዳቤ ጽፌ ነው አልችልም ጀሪ ባሌላ ቀይሩልኝ መክፈል አልችልም አለ አይደል ዌቨር የሚሉት ነገር በአብዛኛው የዚህ የምዕራቡ ዓለም ላይ ዩኒቨርሲቲዎች የተማሪውን ስፔሲፊክ ነገር ኮንሲደር ለማድረግ ይሞክራሉ። ገባ የሆነች ተማሪውን እንደ ማንነቱ ማስተናገድ የሚል ፍልስፍና አላቸው። እዚህ አንድ ህግ ለሁሉም የሚል አይበዛም። ስለዚህ ለምሳሌ አንተ ጂአርኢ ለመፈተን የሃርድ ከረንሲ ማግኘት አልችልም፣ ፈተናውን ዝግጁ ነኝ ግን መክፈል አልችልም። ስለዚህ እናንተ ጋር ከመጣው በኋላ በሌላ መንገድ ላካክስ ማለት ትችላል። ለሴይ ተጨማሪ ኮርስ ልውሰድ ማለት ላንጉጅ እስኪ ላንጉጅም ኢንግሊሽ ላንጉጅ የሚያስፈልገውን ፓብሊኬሽን ሰሚት አድርገ እኔ ሁለቱንም በዛ ነው ያለፍኩት። አንደኛ በእንግሊዝኛ ተምሬያለሁ። በእንግሊዝኛ ኢንስቲትዩሽን ላይ ነው እየሰራ ያለሁት። ወረቀቶች ፐብሊሽ አድርጌያለሁ። ስለዚህ የቋንቋ ፈተና አያስፈልገኝም እና ዌቭ አድርጉልኝ ብዬ ጠየቅኩ። ኢንክሉዲንግ ጂአርኢ ማለት ከዛ አድሚሽን ኮሚቴው አዩና ጥያቄ። በዛ ሰዓት ግን አድቫይዘር ነበረችኝ እነሱ ጋር
እሷም ጋር በደንብ ተስማምተናል እና እሷም ባካፕ አረገችኝ፣ ላይክ ድጋፍ ሰጠችኝ ማለት ነው። እነሱ እንትን የሚሉ ከሆነ እኔ ማለዋለሁ አለች፣ ተቀበሉ። እኔም አልከፈልኩም እዚህ የትኬት የምናምን የቪዛ ወጪ ነው። እና ይሄ የእናንተ አይዊሽ ብታገኙ ባግዛችሁ በጣም ደስ ይለኛል፣ ግን መንገዱ አይታየኝም ላሉት መንገድ ማወቅ አልቻልኩም። የጣሊያኑን በሚመለከት ነው። ምናልባት ጣሊያኑ ላይ ሌላ ሀሳብ አስተያየት ካላቸው ሀይልዬ ገብተሃል። ቅድም ላውራህ ብዬ ነበር የወጣኸው ወይ ፍቄ ተመሳሳይ ነው። ሀይልዬ እንዴት ነህ? ሰላም ነህ? ሰላም ሰላም ወንድሜ አለው። እግዚአብሔር ይመስገን አለው። ባለፈው ይመልክል ነበር አይ ቲንክ ትላንት ግባ ብለኸኝ ሊንክደን ላይ ልገባ አልቻልኩም እና እንትን ሜንተር ጠይቀውኝ ነበር። ሪሰርች ሜንተር ሃርቫርድ ፋካሊቲ እንትን አለች የግሎባል ሄልዝ ኢኒሼቲቭ ብሪክስ ክላይሜት ኤንድ ሄልዝ ፌሎሺፕ ላይ የሪሰርች ሜንተር የሚያደርግ ሰው ፈልግ ብለው ላኩልኝ። ለአድቫይዘርሺፕ ነው? አድቫይዘር ማለት ነው። ሃርቫርድ ምንድ የአንተ ፊልድ ኦፍ ስተዲ? እንትኗን ፎርዋርድ አድርጌለ ነበር። ፊልድ ኦፍ ስተዲ ምንድን ነው? ሄልዝ ላይ ነው። ኦኬ። እዛ ብዙ ልጆች አሉ ሃርቫርድ ላይ እንትን ኤምፒኤች እና ኒውትሪሽን። በጣም አሪፍ። ይኸውልህ እንዲህ ላድርግልህ ኤምፒኤች እና ኒትሪሽን። አማረ ታሪኩን ታውቀዋለህ? የጎንደር ዩኒቨርሲቲ አማረ ሚድ ሰርጅ ሪፈራ ላይ ነበረው። የት ነው የተማርከው አንተ? በእኔ ሐዋሳ። ኦኬ። ይኸውልህ ሃርቫርድ የተወሰኑትን እንትን ሊንክደን ላይ ገብቼ ልኬላቸው ነበር፣ ግን የሞለሱልኝ ሰው የለም። ይኸውልህ እንዲህ እናድርግ። አማረ ጓደኛዬ ነው፣ ጎንደር ነው የነበረው። አንደኛ የአማረ ቅርብ ጊዜ እነዛ ሃርቫርድ ነበር፣ አሁን እየተመለሰ ነው ያለው እና የአማረን ኮንታክት ልላክልህ። ማን ነው ስምህ ሊንክድ ላይ? ሐዋሳ እኛ ጋር የተማርከው? ልክ የለሃለው ኮንተ ሊንክድ ላይ ኃይለ ኢየሱስ የአባት ስምስ እያየሁት ነው፣ አላገኘሁትም። ግን ወሰን ነው አይለስ እጅጉ አየሁት። እጅጉ የኃይለ ኢየሱስ ላክልኝ። ኧረ ቆይቷል። ኃይለ ኢየሱስ ልክ የለ ነበረ አይደል? ያለ እንደዚህ እኛ የሚረሳ ነገር አለ። አሁን እንደ ሸምገል ስትል ነጫጭ ፀጉር ሲበዛብህ ብዙ ሰው ደጋግሞ ሊነግር ይገባል። እንደዛ አይነት ህግ የለ አታውቅም? የአማረ ታሪኩን ስልክ ልለ እንትን ልላክል ኮንተ አማረ በጣም አሪፍ ጓደኛዬ ነው። እሺ አማረ ጥሩ ጓደኛዬ ነው። አሁን እዛ ነው የነበረው እና አይ ቲንክ ኖርዌይ ነው ያለው አሁን የኒትሪሽን ነው። እሱም የኒትሪሽን ባለሙያ ነው። ሐዋሳ ዩኒቨርሲቲ የተማርከው እኛ ጋር? አዎ መምሪያ ያልነበር ሴሚናር ሰጥተኛል። ጉዴ ፈላ ይህኔ ነው መፍራት አሌክስ፣ ይህኔ ነው መደበቅ። ይህኔ እኮ ሲ ሰጠ ይሆናል ሲሰጠ ራሱ ነው ያመጣት። እኔ አልሰጥም ሲጀምር፣ እኔ አልሰጥም እኮ ተማሪ አይደለም ያገኘው፣ መምህር አይሰጥም። ተማሪ ነው የሚያገኘው እና የሚያገኝ ተማሪ አለ። አንተ ያገኘውን ይሄ አታደርገውም እና
እንደዛ ከሆነ እንትን ሆነ ማለት ነው፣ የቻሪቲ ሆነ ማለት ነው። ከኪስ ይላል ኃይለ ኢየሱስ ልኬልሃለሁ። የእንትናን ፍቄ ምናልባት እንትኑ ዴድላይኑ ዴድላይን አለው እና ሜይ 31 ኦልሞስት አድቫይዘር ትፈልጋለህ? ግን ሰርች እያደረኩ ነበር ሳፖርት የሚያደርጉ አድቫይዘር ብቻ ነው የምትፈልገው? በቃ እሱን ካገኘው ቀጥሎ የሚመጣውን እንግዲህ እሱን ካስገባው በኋላ ያለው ስ ሃርቫርድ ስኩል ኦፍ ፐብሊክ ሄልዝ ነው። አሉ የእኛ ሰዎች አሉ፣ የኢትዮጵያውያን አሉ፣ ማውቃቸው ሰዎች አሉ እዛ ቤት እና ግን ምን አለ መሰለ ፍቄ እንትን ሊንክደን ላይ ገብቼ ሰርች አድርጌ ነበር የተወሰኑትን አሉ፣ ግን ልኬላቸው የመለሰልኝ ሰው የለም። ያ መጀመሪያ ሀይ ሀይ ተባብላቸዋል። ዩ ኖው ቢፎር ዩ ሴንድ ምን ማድረግ አለብህ መሰለ ዩ ትራይ ቱ ቢልድ ሪሌሽንሽፕ። አንድ ሰው ለምሳሌ እኔን አድቫይዝ እንዳደረገ ወይ አድቫይዘር እንድፈልግልህ ከፈለግ መጀመሪያ ሀይ ሀይ በላይ ምናምን ምናምን እና ትንሽ ከኔ መልስ ማየት አለብህ ማለት ነው። ቀጥታ ወደ ገደለው ከመሄድ በፊት ሜይ 31 እኮ ኦልሬዲ እኮ እየደረሰ እኮ ነው። ኃይለ ኢየሱስ አሁን አራት ቀን ነው ያለው። ኦልሞስት ፎር ደይ አንድ ሰው አለ ከዚህ ፊት የተጻጻፍ ነው ሄሎሎ በለው እና ከመለሰ እሱን አናግረዋለሁ። ከዚህ ፊት ታጽፈናል እና ግን ትንሽ ጊዜ ስጠና። እንደዚህ አሁን ሱሪ ባንገት ነው አሁን አንተ ያመጣህብኝ ማለት ነው። ሱሪ ባንገት አማራጭ የሚባሉትን ሁላ ሞከርኩ እኮ ፍቄ። ሱሪ ባንገት አይ እንትን ነው የወለህ አሁን ይሄ ስ በዚህ አመት ሞከርክ፣ አንድ ስቴፕ ተጠጋ፣ ቬሪ ጉድ። ያሁን ኮንፊደንት እንድትሆን ያደርግሃል። አንተም ዮሴፍም ሌሎቻችሁም ስትሞክሩ አንድ ስቴፕ ሞከርክ ተቀበሉ ወር ምናምን የሆነ ነገር ተንገጫገጭ፣ ኦኬ ኔክስት ይር ደግሞ መጣለሁ የበለጠ ተዘጋጅቼ ትላለህ ማለት ገባ። ከዚህ ዓመት ትማራለህ በተቻለ መጠን። ከዚህ ዓመት ላይ ግን ሴቪንግህን ምናምን ያለህን ሁሉ መክፈል የለብህም። አሁን ለምሳሌ ዮሴፍ ብዙ ብር ከፍለዋል። አየህ ዝም ብሎ ይህን ኢግኖር አድርግና ወደሚቀጥለው ዓመት አንለውም። አየህ ግን ለወደፊቱ አድቫይዝ የምናደርጋችሁ ምንድን ነው፣ ቶሎ ብለህ ወደ ክፍያ አትሂድ በቃ በተቻለ መጠን ሰዎች ጋር። እኔ እንኳን ክፍያ ብዙም እንትን ያልኩት ያንተ ይሻላል። አሁን ክፍያ እንኳን የከፈልኩት የለም። ዮሴፍ እና አንተን ሳወዳደር ነው። አንተ ይሄኛውን ብታልፍ ደግሞ ምን ትላለህ? በዚህ ጊዜ ስላልደረሰልኝ ወደሚቀጥለው ሴሚስተር ቀይሩልኝ ማለት ትችላለህ። ዩ ካን ቼንጅ ፍሮም ፎል ፕሮግራም የነበረው ወደ ስፕሪንግ ቀይሩልኝ፣ አድቫይዘር ስላላገኘው ጊዜ ስጡኝ ትላለህ። ያረጉላ ያ የመዘጋጃ ጊዜ ይሰጣል። ብዙ ጊዜ እንትን ማያዙ ብዙ ጊዜ በአንድ ፕላን ብቻ አትንቀሳቀሱ። ፕላን ቢ ፕላን ሲ አስቀምጠ መንቀሳቀስ አለ። ፕላን ኤፍ ድረስ መሄድ ትችላለህ። አዎ ብዙ ፕላን ማስቀመጥ አለብህ። ባይዞ አሁን አብዛኛው የኢትዮጵያን ተማሪዎች ላይ ያዩት የግድ አሜሪካን ዩኒቨርሲቲ ምናምን ብለው ሞጥኝ ይላል። ካልተገኘስ ኢትዮጵያ ቁጭ ብለህ ስኮላርሺፕ ሳትፈልግ ልትቀመጥ ነው? ያ እንትና ለምሳሌ ኃይለ ኢየሱስ አሁን ከበጣም ከፍ ካለው ነው የጀመርኩ ሃርቫርድ ገብታ። እዚህ አሜሪካ ያሉ ሰዎች ራሱ ሃርቫርድ ለመሄድ በደንብ ያስባሉ። አሁን በጣም ከፍ ካለው ጀምረሃል፣ አግኝተሃል፣ ቬሪ ጉድ። ዋት አባውት ዩ ኦልሶ ትራይ ሂር ኤንድ ሂር። ይህን አትተው፣ ትልቁንም አትተው፣ ግን ሌሎች ይጨምርበታል። እኔ ልንገርህ ኖርማሊ እኮ ይሄ ያው እንትን ውድ እንደሆነ አውቃለሁ፣ ግን ምን አለ መሰለህ ፍቄ ዩዞችን ሳፖርት ለማድረግ በጣም አሪፍ ነው። መድፈር አሪፍ ነው፣ ምንም ችግር የለው። ነገር ግን እኔ አሁን ኃይለ ኢየሱስ ሁለተኛው ጥያቄ ከሃርቫርድ ውጭ የት ሞክረሃል ነው። ይሄ ጥሩ ነው፣ ሃርቫርድ ላይ ሞክር፣ ፐርፌክት። ግን ዋት ዩ አዘር ማየት ሞክር። ይሄ ባይሳካ ይሄ ባይሳካ ብለህ ለራሴ ያስቀመጥከው
ለምሳሌ ጀርመን ሞክረሃል፣ ሌሴ ዴንማርክ ሞክረሃል፣ ስዊድን ሞክረሃል፣ ወረባት ኔዘርላንድስ፣ እንደገና ኢትዮጵያም ደግሞ አዲስ አበባ ዩኒቨርሲቲ ሌሎች ሌሎች ጋር አየት ያደርግሃል። አሪፍ ፕሮግራም ያላቸዋል። አሁን ኤልሊ ካምፓስ ላይ ያሉ አውቃለሁ፣ እስከ 80 ሺህ 90 ሺህ ብር ለተማሪ የሚከፍሉ ፕሮግራሞች ያውቃሉ። ገባ? አሁን በወር 90 ሺህ የሚከፍል ፕሮግራም አውቃለሁ አዲስ አበባ። እንዲህ አይነት እድል ያለ አይመስለውም የኛ ወጣት። ለምን? ኦፍኮርስ እነሱ በጣም ጠባብ ናቸው። እነኛ ፕሮግራሞች እንደ ጊዜ ዓለም አቀፍ ዝም ብላ መልክታ አትገባም። ስለዚህ ያደረገው የሃርቫርዱን ያዘው እናግዛለን፣ ግን ሌላ ጨምር፣ ተዘጋጅ። በዛ አርገ 17 ውስጥ አንድ የኔ ኤክስፒሪየንስ ከ17 ፕሮግራም ውስጥ አንድ ነው ያገኘው። መረሰው ማስተርስ አመለክት ከ17 አንድ። የአሜሪካ በጣም ታክቲካል በሆነ መንገድ ነው ይህም ፒኤችዲ ለማግኘት። ሁለት ጊዜ አሜሪካ ነበርኩ እኔ እዚህ ፕሮግራም እየመጣሁ ሄድ ነበር፣ በሌላ ስራ ማለት ነው። በሌላ ታክቲካል በሆነ መንገድ ደግሞ የምታመለክተው ዘዴም አለ። የግድ በንትን ብቻ አይደለም። አንዳንዴ ከሰዎች ጋር አብረህ መስራት ጀምረህ በጣም ስትራቴጂክ በሆነ መንገድ መምጣትም ትችላለህ ማለት ነው። ኢትዮጵያ እያለ እዚህ ካለ ፕሮፌሰር ጋር አብረህ መስራት መጀመር ትችላለህ። ኦንላይን የሚሰሩ ብዙ ስራዎች አሉ። እዛ መሀል ላይ ያንተን ትጋትና ያንተን አቅም ያያሉ። ያለምንም ችግር ነው የምትመዘገበው። አር ነው ይሄ ልናሰለጥናችሁ ነው ባይዘይ ስልጠና ብለን አሁን እስኬጁል ላይ ያወጣ ነው። አሁን በዚሁ ውይይት አይሆንም። አሁን ሆኖ በዚህ ቻቸር ልነግራቸው አልችልም ማለት እና በጣም ዋይዝ መሆን ይጠይቃል። የምትፈልገውን መጀመሪያ ለህይወት የሚያስፈልግህን እቅድ ካወጣህ በኋላ እዛ ቦታ ለመሄድ ምናልባት 8-9 የተለያዩ መንገዶች አሉ። አንዷ መንገድ ብቻ አይደለች የምታደርስህ። የኢትዮጵያ አንድ እድል ነው። ለምሳሌ እዚህ ቤት ውስጥ አሁን አሌክስን አገኘ ነገራ ጀርመን አለ። ለምሳሌ አሌክስ እስራኤል ነው ብተዋል። እኔ አሜሪካ ሀገር አለው። ሌሎች እያዳመቱ ያሉ አሉ። በየሳምንቱ ከእንዲህ አይነት ሰዎች ጋር ንግግር ከጀመርክ ገባ፣ በቃ የሰዎች ያለፉበትን ስቶሪ ይነግረሃል። እሷን ይዘ ኔክስት ታይም የበለጠ ተዘጋጅተ ሲቪህን አፕዴት አርገ ወረቀቶችን ፐብሊሽ አርገ ትመጣለ ማለት እና ለሃርቫርድ ለመግባት አሁን ያለህ ነገር አንድ ስቴፕ ከወሰደ ኔክስት ይር ስትመጣ የበለጠ መጨመር አለብህ ማለት ዶክመንቶች ምናምን እና ኤኒዌይስ፣ የእኔ ተማሪ አሁን በቃ አሁን ኃይለ ኢየሱስን ያለ አረሳ ዮሴፍ ጣሊያን ሀገር አሁን ዮሴፍን በቃ 300 ዩሮ በሚለው አስታውሰዋለሁ ማለት ነው። መነጽር የሚያደርግ ልጅ ምናምን ብዬ በቃ አረሳ ማለት ነው። አሁንም መነጽር አድርገህ አላ ዮሴፍ ነው ወይስ ፎቶን እንደ አሌክስ አሌክስ የመኪና መንገድ ላይ መሰለኝ ሆኖ የተነሳ ልክ ነኝ አርጌለ መነጽር አርጋ አላውልም። በቃ በመነጽርና አርጌለ ኒክኔም ላድርግና ዮሴፍ በቃ 300 ዩሮ ከፍሏል በቃ በሶስት ያለ እና መነጽር ያደረገው ልጅ ምናምን ለ ኢየሱስ ተማሪ ነው። ከዛሬ በኋላ ላረሳ ይችላል። ሌላም እንደወያየው አጀንዳ አለን ለዛሬ። ግን 8 ሺህ ነው 10 ሺህ ብለን ነበር የገባ ነው። እኔም ታፕታፕ ማድረግ እችላለሁ እንደ የራሴን ስክሪን ችግር አለው? ማን ነው የሚነግረኝ ስለ ቲክቶክ ህግ የምታውቁት? እኔ የራሴን ታፕታፕ ማድረግ እችላለሁ? ምትችል ይመስለኛል። ትችላለህ ነገራ ልታወቅ ነገራ የሚባል ስሙ አስተማሪ ነበረ። አዳማ ግቢ ነገራ የሚባል አስተማሪ ነበረ። ይባዘ ያስተማረኝ ዱሮ ስም ነው እንግዲህ የዱሮ ስም ነው። አሚን አሁን እንደዚህ አይነት ስም አታገኝም በብዛት። ኧረ ወጣት ነው ያስተማረኝ። እንደ እኔም ነበረኝ ነገራ የሚባል ስክሪ መምህር። እንግዲህ የት መሰለኝ ወደዛ ወደ ወሮ ግብሩ አካባቢ ወደ እስቲ ወለጋ አካባቢ ነው እንደዚህ አይነት ስም የሚበዛ። አሁን ግን ያው ቴክኖሎጂ አድቫንስ እያደረግ ሲም በጣም ፎርሙላ ምናምን ሁለት ቃላትን እያጋጩ ሲም መስጠት ጀምረዋል። የስ ኢትዮጵያ እንደሚባለው
የት ኢትዮጵያ እንደሚባለው ፔን ኪለር ኦር አንቲቫይረስ አንቲ ፔን አዎ እኔ መስ እንግዲህ ነገራ ነው የሚባለው ከታች እንዳሉት ነው ሊበል እንግዲህ አስተማሪና ተማሪ አንድ ላይ ያስቀምጥ። ቴሌግራም ላይ ያለውትን ሰዎች ያያቸዋቸው በጣም በድላ ናቸዋል። የሁሉ ሰው እያዳመጠ ነው ያለው እና ሶሪ እኔ በጣም ወደ ቲክቶክ አደላው ዛሬ በጣም ይቅርታ አድርጉ። ቴሌግራም ላይ ጥያቄ ያለው ሰው አለ ሀሳብ አስተያየት? ሶሪ ጋይስ እኔ ወደ ቲክቶክ አስሺ እንዲሞላ ነው ቲክቶክ እያንደነ ላሳያቸው ልክፈትላቸው ይታያቸዋል። ቴሌግራም ላይ ያላችሁት አይ ቲንክ ወንበር ብዛት መጨመር ይችላል፣ ብዙ ሰው እንዲገባ ማድረግ ይችላል። ስምንት ሰው አይ ቲንክ ዘጠኝ ሰው ነው ትሬን ያደረገኝ ዛሬ የሀረሩ እስከ ስድስት ነው የምችለው፣ ሁለት ጨመርኩበት ስድስት መሰለኝ። ቴሌግራም ላይ ያሉትን እስኪ አንዴ ሳቁባቸው። ከቲክቶክ ተባረው የወጡ ሰዎች ናቸው ቴሌግራም ላይ ያሉት። እነተሙ ምናምን ነበር እሱ ላይ ማን ነው ቅድም ሶስት አራት ሰዎችን አይቻቸው ነበር። እዛ በባህሪ ስህተት በባህሪ ችግር ነው ያላችሁ ያባረሯቸው። እና ኤኒዌይስ በጣም እናመሰግናለን። የስ ኢትዮጵያ ቤተሰቦች እየመጣን ነው ወይም በጣም ሻል አድርገን ፕሮግራማችንን አሳምረን ልንጀምር እንደሆነ እንድትረዱ ብዬ ነው። 151 ሰው ተመዝግቧል፣ 151 ሰው ተመዝግቧል ለስልጠና። ስልጠናችን ይቀጥላል። ግራጁዌት ስኩል አፕሊኬሽን ከዶክመንት ዝግጅት ጀምሮ ቪዛ ተሰጥቶ እዚህ ደርሳችሁ ምናምን ከጨረሳችሁ በኋላ ስለምሰሩ ስራዎች እንነጋገራለን። ቨርቹዋል ነው የሚሆነው እና አልፎ አልፎ ቲክቶክ ላይም እንመጣለን ፕሬዘንሳችንን ፎሎወራችንን ለማብዛት እና ገንዘብ የሚፈልጉ ወጣቶችንም አይ ቲንክ ከቲክቶክ ብር ይመጣል ምናምን ስለተባለ እስካሁን ድረስ ብር ሲመጣ አላየው። ብዙ ብር ይመጣል እያሉ ግን ብር ስለመወድ እንደዛ ይሉኛል አንዳንድ ወጣቶች። ሪሊ ፍቄ የምር ነው የምልህ፣ ያውቃሉ ይሄ ግራጁዌሽን አፕሊኬሽን ላይ እስከ ቪዛ አግኝቶ እስከ ስኮላርሺፕ አሸንፎ እስከ የሚሄዱበት ዩኒቨርሲቲ አራይቭ አድርጎ ዶርሚተሪ እስኪይዙ ድረስ ያለው ስቴፕ በጣም አስቸጋሪ ስቴፕ ነው። የምር ነው እኔ ማለት ያኔ እኔ ስመጣ ሞስትሊ ያው እኔ ያሉበት ሀገር ላይ ለፒኤችዲ ተማሪ ፕሮፌሰሮቹ መኪና ያዘጋጃሉ ከኤርፖርት። ካልሆነ ደግሞ መኪና የማያዘጋጁ ከሆነ አንድ ከላብራቶሪ አንድ ተማሪ ይልካሉ ትሬን ይዞ እንዲሄድ። ለማሰር ተማሪ ግን አስቸጋሪ ነው እና ባለፈው እውነት ፔኑን ያየሁት እዶሳን ተቀብዬ እስከ እሱ ዩኒቨርሲቲ ማለት ስድስት ሰዓት ነው ደርሶ መልስ ትሬን ነገርከኝ፣ ስድስት ሰዓት ይወስድብኛል። የምሬ ነው መልስ በጣም በቃ እኔ ባልኖር እስኪ ምን እንደሚሆን እሱ ልጅ ማንም ኢትዮጵያዊ ካልሆነ እንዲህ የሚያደርግልህ የለም። እሱ ነው የምልህ እና እንድታውቁ የሚገባው ነገር የራስ ሰው ነው ያንን ርቀት ሄዶ ስድስት ሰዓት ሙሉ ስራውን ትቶ ኤርፖርት ሄዶ ፒክ አድርጎ ሚያመጣ እሱ ነው የምልህ። ይሄ እኛ የምናውቀው ኢትዮጵያዊ ኖሮ ነው። ምናልባት እኛ ኔትወርክ ብዙ ሀገር ሄዶ የሚቸገር ኢትዮጵያዊ ይኖራል፣ የምሰቃይ ምናልባት ምግብ እየፈለገ ብዙ ነው እና እሱ በጣም እንዳነሳው በጣም ከባዱ ፓርት ነው። ስፔሻሊ ወደዚህ ወደ አውሮፓ የሚመጡት ማንም ሰው አባከን አይልም፣ ትቸገራለህ፣ በጣም ትሰቃያለህ። ዶርም ማግኘት እንደገና ናቪጌት አድርገ መሄድ በጣም ከባድ ነው። ያው እንግዲህ ጥሩ ነው እንደዚህ ቪዛ አግኝቼ ላይክ ትኬት ገዝቼ ከመጣሁ በኋላ ትኬትም በብድር ነው የገዛው
እዚህ ከደረስኩ በኋላ መኖሪያ ቤት ይሄ አሁን ያለውበት ቤት ምንም የለውም፣ ምንጣፍ ብቻ ነው ያለው ማለት ነው። 700 የወር ክፍያ እና 1000 ዲፖዚት መክፈል ነበረብን። 700 ዶላር ኬት አባቴ ነው ትኬት በልመና ገዝቼ መጣሁ። እዚህ ከደረስኩ በኋላ 700 ዶላር ሲባል ከማን ልጠይቅ? ላይክ እንደዛ ነው ሳታስበው ደረጃ በደረጃ እንትን ይመጣባል ቻሌንጅ። እና እንዲህ አይነት ፕላትፎርም የሚያስፈልገው ቪዛ አገኘህ እዛ ሀገር ያለው ሰው ኤቭሪባዲ ደስ ይለዋል፣ ኦር ና ምናምን ከዛ ዘመዶችን ምናምን ከዛ እዛ ሲሄድ ይቸገራል የሚለውን ብዙ ሰው አያስተውልም። እንደመጣህ እንደዚ አይነት ቻሌንጅ ውስጥ ትገባለህ። ለዚህ ነው ታይም ጓደኛ የሚያስፈልገ አታውቀውም መቼ ሰው እንደሚጠቅመ ኢቨን ፍቄ አስብ ያንተን ቋንቋ ያንተን ማንነት የማያውቅ ማህበረሰብ ውስጥ መሄድ ይቅርና ከሐዋሳ ወይ ከጎንደር መተ ወይ ከወለጋ መተ አዲስ አበባ ስትመጣ የራስን ቋንቋ የሚያወራ ማህበረሰብ ውስጥ ምን ያህል እንደምትቸገር እንግዲህ አስብ። አንድ ጓደኛ አሁን ቻይና ሄዶ ውሃን ዩኒቨርሲቲ ነው እሱ የሚሄደው እና በቃ ሌላ ከተማ ሀገር ነው አለ። በቃ ሀገር ነው ኤርፖርቱ አለ። ከቤጂንግ ኤርፖርት ተነስቶ ቤጂንግ ኤርፖርት ላይ ሆነ የውሃን እንትኑ ተርሚናሉን ለማግኘት ሌላ ሀገር ነው አለኝ። እና የምሬ ነው የምልህ ዩሲ አሁን አንድ ሰው እዛ ከሌለ ቋንቋን ማታቀው በቃ ኢቭን አቅጣጫ ብዙ አለመድም። እኛ ዝም ብሎ እዚህ ጋር በስተቀኝ ታጠፍ ምናምን የሚል ፕሪንሲፕል ነው ያለምር ነው። ሌላ ቦታ ላይ ሳይን ፖስት አለው ያን ያለመደ ብዙ ሰው አለ እና በጣም ትቸገራለህ። ለዚህ በእያንዳንዱ ቦታ ላይ የኛ ኔትወርክ ብኖር ፒክ የሚያደርግ በቃ የሆነ ሁኔታዎቹን አሬንጅ የሚያደርግ ሰው መኖሩ ይህ ኔትወርኩ ብሰፋ ስፔሻሊ እውነት ትምህርት እድል አግኝቶ የሚሄዱ ሰዎች በመጀመሪያ ቀን ፍሩስትሬት እንዲሆኑ አልፈልግም። እንግዲህ የስ ኢትዮጵያ ኮሚኒቲ ያለ ለዚህ ዓላማ ነው የተጀመረው። ምናልባት እኛን ማታውቁ ምንድን ነው የሚያወሩት ብላችሁ የምታስቡ ከሆነ የስ ኢትዮጵያ ወጣቶች እንደምናግዘው በትምህርት በጎ አድራጎት ስራ ላይ እንደዚሁም ስራ እንዲያገኙ የራሳቸውን ስራ እንዲፈጥሩ ነው የምናደርገው። እህቴ ከአይኤምኤስ ሐዋሳ፣ እኔ ከሐዋሳ ስለመጣሁ ወንዲሁን ሴት እንግዲህ ስላላወቅኩ ነው ዌልካም ብራዘር ያልኩት፣ ይቅርታ ይደረግልኝ። ዌልካም ሲስተር ደግሞ እኔ መቀመጫ አስቀምጬ የእኔ አይነት ሶፋዎች ጎን ላይ አድርጌ ነበረ ማለት ነው። እና ገብታችሁ እየተወዛወዛችሁ ማውራት ስትችሉ ለምንድን ነው ባዶ የምታደርጉት ጎን ላይ? አሌክሳ እየተወዘ እንትን እያለ ነው ቡናም እየጠጣ ነው ያለው ማለት ነው። 12000 ያደርሰው ናይጄሪያ አሁን አንተ ያልከው ላይ ማለት ነው። ናይጄሪያዎች እንደዚህ ኤረስሙስ አግኝቶ ወይ ደግሞ ሌላ ፕሮግራም አግኝቶ ሲሄዱ ኦሪንቴሽን አላቸው። ላይክ ተምሮ ወደ ሀገራቸው የተመለሱ ኦሪንት ያደርጋቸዋል። እዛ ተዘጋጅቶ ምናምን ፕሮግራም ይዘጋጃል። ላይክ እንደ ዌልጎ አይነት እያንዳንዱ ተማሪ አዌርድ ሆኖ ነው ቲኬቱን ቆርጦ ወደ አውሮፓ ወደ አሜሪካ የሚሄደው። ያው እኛ ሀገር እኔ አሁን ሲመጣ ማንም እንትን አላለኝም። በጣም ነው ተሰቃየሁት እውነቱን ለመናገር። በዛ ላይ ይችኛው ይሄ ጎግል ማፕ ምናምን እንኳን መጠቀም አልቻልኩም፣ አላወቅኩትማ። ምክንያቱም እኛ እዚህ እዛ ጋ ቀዩ ቢልዲንግ አያደል በዛ ታጥፍና እንዲህ ታደርገዋለህ። በቃ ያን ለመድ ነው። አዲስ አበባ ምንም እንደዚህ አይነት የሚያስቸግር እንትን የለም። ግን እዚህ ሀገር ጎግል ማፕ ቁጥር አለው፣ ቤት የቤት ቁጥር የፖስታ ምናምን ኮምፕሌክሲቲው ቁጥር የለውም። በቃ ስፔሻሊ ለእኛ ከአፍሪካ ሀገር እንደዚህ አይነት በጣም የሆነ ሲስተም ለማናውቅ ሰዎች ምንድነው ባስ መያዝ ባቡር መያዝ የሆነ ቦታ ለመሄድ ዩኒቨርሲቲ ለመሄድ በጣም ሰፈር እናደርጋለን እውነቱን ለመናገር። እና ይሄ ፕላትፎርም ወደ ሀገር ያለ ቲም በደንብ አዌር እንዲያደርግ ስኮላርሺፕ ማግኘት ብቻ ሳይሆንም ካገኙ ቲኬት ከቆረጡ በኋላ እንደዚህ ትራቨል ሳያደርጉ እንዳይሰቃዩ እንዳይቸገሩ በጣም ጥሩ ነው ብዬ አስባለሁ። እንግዲህ በፕሮግራም እንመጣለን። በጣም ታይት ስለነበርኩ ቢዚ ስለሆንኩ ኤግዛም ምናምን ታይት ስለነበረ ሪሊ ኢንጌጅ አላረኩም በትክክል። የኢትዮጵያን ስራ አላስተዋወቅንም።
ከአሁን በኋላ ግን በቴሌግራምም በሊንክዲንም በተለይ ቲክቶክ ላይ በደንብ እኔም ጠንከር ብዬ እመጣለሁ። ዛሬ ስልኬም ጥሩ ቦታ አልነበረም እንደምታዩት፣ ግን ቃል ገባለሁ የተሻለ የውይይት መድረክ ይኖረናል እና በቀጠሮው እየተገናኘን ጥሩ ውይይት እናደርጋለን እና የእኛን ድጋፍ የሚፈልጉ ወንድሞች በተለይ እኔ ስላለፍኩበት በእውነት በእውነት ነው የምላችሁ። ምንም ስለ እኔ የምታውቁ መጽሐፍ ጭምር አለ ማወቅ የምትችሉ ማየት የምትችሉ እና ብዙ ውጣ ውረድ ውስጥ አልፌያለሁ በትምህርት ምክንያት ማለት ነው። እግዚአብሔር ይመስገን ደግሞ ብዙ ነገር አግኝቻለሁ። ነገር ግን እኔን የመታኝ እንቅፋት ወንድሞችን እንዲመታ አልፈልግም። ልነግራቸው ቢያንስ ነው ከኔ መማር የሚችሉትን ለማድረግ ዝግጁ ነኝ እና እንደዛም ደግሞ ማድረግ የሚችሉ ብዙ ጓደኞች አሉ እዚህ ቤት ውስጥ እንደምታዩት። አሌክስ እስራኤል ሀገር አለ፣ ነገራ ጀርመን ያለው፣ ሻምበል ቅድም ኢንዶኔዥያ አለ፣ እኔ አሜሪካ ሀገር አለሁኝ፣ ሌሎችም ከኖርዌይም ለምሳሌ ነገራ ጓደኞች አሉት እና ብዙ እንሰራለን። እሺ፣ ለዛ ነው የገባ ነው። አዳዲስ የገባችው መተዋወቅ እንችላለን። መስኪ ክሪኤተር ሰርች እና ማንን ያልተዋወቅ ነው? ኃይለ ኢየሱስ እና ዮሴፍ ኦልሬዲ ተነጋግረናል። ኃይለ ኢየሱስ በሊንክድኢን ትጽፍልኛለህ እና ካናዳም አሉ። ካናዳ ጭራሽ የኛ ተወካይ አለች ሲሆን አሁን እዚህ ቤት የለችም እና የስ ኢትዮጵያ እንደገና ዮናስ የሚባል ቀጥታ ፉል ስኮላርሺፕ ምንድን ነው በአቪዬሽን ኢንጂነሪንግ ነው ያገኘው። እንደገና ሲሆን ቲንክ ሲሆን ጤና ነው የምትማረው አሉ። ካናዳ ብዙ ልጆች አሉን፣ ግን ጥያቄዎቹ ግልጽ መሆን አለባቸው። ነገር እንድትለማመዱ የምንፈልገው ምንድን ነው፣ በገንዘብ ጥያቄ አትጀምሩ አደራ። የት ዓለም ላይ ይህን ያህል ብር ስጠኝ፣ ለምን $3 አትሆንም ማለት ነው። ዶን አስ ቀጥታ ስለ ገንዘብ ጥያቄ አትጠይቁ ሰዎችን። ብቻል እውቀታቸውና ጊዜያቸውን ጠይቁ ማለት ነው። ቤስት ኩዌስችን ብዙ ጊዜ ሰዎችን የምንጠይቀው ምንድን ነው፣ ሌትሳይ ሜንተር አድርገኝ፣ እናንተ ጋር መማር ፈልጋለሁ፣ እዛ ሀገር መምላት መማር ፈልጋለሁ፣ መንገዱን አሳየኝ፣ ምንድን ነው ፕሮሰሱ። በተለይ ደግሞ እዛ እየተማረ ያለ ሰው ሲሆን ደግሞ እስቲ የአንተ ስቴፕ ምን ነበረ፣ ምን ኤክስፒሪየንስ ነበረ፣ አንተ ፕሮግራም መማር ፈልጋለሁ። ፕሮፌሰር ከሆነ ደግሞ እናንተ ጋር መማር ፈልጋለሁ፣ የአንተን ስራዎች አይቻለሁ ማየት መጀመሪያ። ሌትሳይ ፍቃዱ ጋር ልታመለክት ፈለግ ባዲዱ መጀመሪያ የፈቃዱን ፕሮፋይል በደንብ ማንበብ፣ ፈቃዱ የሚያስተምራቸውን ኮርሶች ያሳተማቸው ወረቀቶች አይተ ለእኔ ኢሜይል ስትጽፍ እዚህ ኤሪያ ላይ እንድታግዘ ይፈልጋሉ። ይህን ያንተን ወረቀት አንብቤያለሁ፣ እኔ ከዚህ ጋር የተገናኘ ስራ ይሄን ሰርቻለሁ፣ ኦር ይሄን ኮርስ ወደዋል ምናምን ብለ ራሴን እኔን እናንተን በደንብ ኮንዴክት አደርጋለ ማለት። ከዛ ላልመልስ ይችላሉ፣ ላይመልሱልህ ይችላሉ፣ ትጠብቃለህ። አሁን አንዳንዶቹ አይደለም እንግዲህ አካዳሚክ አድቫይዘር ጋር እኔ ጋር እንኳን ጽፈው ሌትሴ ትላንት ጽፈው ለአራት ቀን ካልመለስኩ ሁለተኛ ጊዜ ሲመጡ አንዱ ጓደኛ ምንድን ነው ያለኝ፣ ኢሜይልን ስላላነበብክ በጣም አመሰግንሃለሁ አለ ማለት ነው። ዩሲ ኦኬ። ግን አለማንበብ ያስመሰግናል? አበላሸው ገባ። አይ ዋዝ ቬሪ ሃፒ ቱ ሄልፕ። ሄድኩኝ አነበብኩ ምናምን፣ ከታች ያለውን ሳየው ግን ኢሜይልን ስላላነበብክልኝ በጣም አመሰግናለሁ አለ ማለት። ሜቢ ዚስ ጋይ ሲጀምር እኔ ጋ የጻፈው በቃ እንደው ልሞክር ብሎ ነው እንጂ በትክክል ከኔ የሆነ ነገር ማግኘት ፈልገው አይደለም። ለምን አንድ ኢሜይል ጽፎ በሁለተኛ ኔጌቲቭ ከጻፈ አለቀ፣ ከኔ ጋ ፖዚቲቭ የሆነ ኤንጌጅመንት ቢፈልግ ሰው አይደለም። ከማንም ሰው ጋር ስትጻጻፍ ኔጌቲቭ የሆነ ነገር አትጻፍ፣ በቃ ቢቀርብ ይሻላል። ሌላ ሰው ጋር መነጋገር ይሻላል ማለት ነው። ጻፍክለት አልመለሰም፣ ከዛ በኋላ ዝም ማለት ስላልመለስክልኝ አመሰግናለሁ ግን አይባል። ዜር ኢዝ ኖቲንግ የምታመሰግነኝ ምስጋና ቦታ አሳጣኸው ማለት። እንደዛ ብሎ የጻፈልኝ ሰው ስላለ ነው የምነግራቸው። እና ሌሎች ደግሞ ዛሬም ነገም ተነጎዳያም በቀን ሶስቴ የሚጽፉ ልጆች አሉ። ይህም አሰልቺ ነው፣ እንደዛ አታርጉ። አንዳንዱ ደግሞ ሊንክድኢን ላይ መጥቶ እስቲ ኢሜይልህን ላክልኝ፣ ስልክህን ላክልኝ። ለምንድን ነው የምሰጠህ ኢሜይልህን? ይኸው ሊንክድኢን ላይ መልእክት ልትልክልኝ እየቻልክ ኮንታክትህን ማግኘት እችላለሁ። ኮንታክት ይኸው አለ። ቲክቶክን ካገኘ አግኝተኸኛል። ቲክቶክ ላይ በብዛት መሴጅ ላይ አይጻፍም። ሊንክድኢን ላይ ለምሳሌ አንድ ሰው ሊንክድኢን ላይ ካናገረ በቃ እዛው ጨርስ። ለምን ኢሜይል ጠይቀዋል? መቼም እሱ በኢሜይል ላክልኝ ካለ ኦፍኮርስ ዘን ኢሜይል እንጠይቃለ። ካልሆነ ግን ጥያቄን እዛ ጨርሰ መውጣት ምናምን። አሁን ሌላው ደግሞ የማየው ምንድን ነው፣ ዶላርን ዝቅ አድርጎ ማየት ነገር አለች በኢትዮጵያ። ብርንና ዶላርን እኩል አድርጎ
$250 እኮ ናት ይላሉ ማለት ነው። ጠያቂዎቹ ዝቅ አድርገዋል። $250 ናት እኮ ትንሽ ናት። ሌላ ጓደኛ ምን አለኝ ቅርብ ጊዜ፣ ብር እፈልጋለሁ፣ በጣም ገንዘብ እፈልጋለሁ አለኝ። በጣም አሪፍ፣ እስኪ ቆይ ላግዝ እሞክራለሁ። ምን ያህል እፈልገው? $200 ባገኝ ከዛ ወደ እንትን ምናምን ለመሄድ አይከብደኝም። $200 ግን ወደ ብር ቀይሮ አስቦታል ይልኝ። $200 አድርጎ ነው ያሰበው። እና የሚፈልገው ነገር ትንሽ እንደሆነ አውቃለሁ። የጠየቀኝ $200 ግን ላይ ዶሮ ልገዛ ነው እና እስቲ 10,000 ብር ስጠኝ አይነት ነገር አብሮ አይልም። የምትጠይቀው ነገር ላይ አታውቅም፣ ሰውየው ጋር ምን ያህል ገንዘብ አካውንት ውስጥ እንዳለ፣ ኪስ ውስጥ እንዳለ። ባይ ዲፎልት አሌክስ ብር አለው ብዬ ማሰብ የለብኝም። አይ ኖ አይዲያ። ምናልባት አሌክስ ዜሮ ሊሆን ይችላል። ይሄንን ወር 30 በደረሰ ብሎ እየቆጠረ ሊሆን ይችላል። እዛ የሆነ ሀገር ላይ ስላለ ብቻ ገንዘብ አለው እና ከዛ በኋላ ይሄን ያህል ብር ብትልክልኝ፣ አደራ አደራ። በገንዘብ ውይይት አትጀምሩ። ሁለተኛ ነገር አካዳሚክ ኮሚኒኬሽን የምታደርጉ ከሆነ ደግሞ በተቻለ መጠን በተለይ ፕሮፌሰር ጋር የምትጽፉ ከሆነ ያ ሰው ምን እንደሚሰራ፣ ምን ኮርስ እንደሚያስተምር፣ ምን ወረቀቶች እንዳሳተመ አይተህ አንብበህ እሱን አጣቅሰህ ብጽፍለት የበለጠ ደስ ይላል። እኔ አሁን ሁሌ ደስ የሚለኝ እኔ ጋር መልእክት የሚጽፉ ሰዎች ትንሽ ስለ ኤስ ኢትዮጵያ አይተው ቢጽፉልኝ፣ እንዲህ ኤስ ኢትዮጵያ ላይ የምታደርገውን አይቻለሁ፣ ዩቲዩብ ገጽህን አይቻለሁኝ፣ ምናምን አይቻለሁ፣ ከአንተን ካገዝካቸው ልጆች ጋር ጠይቄያለሁ ቢሉኝ ቬሪ ጉድ። ምክንያቱም ብዙ ሰዎች ነው በኤስ ኢትዮጵያ ፕላትፎርም ውስጥ ያሉት ማለት ነው፣ እኔ ብቻ አይደለም። እና ባይመልሱላችሁ ጽፋችሁ መልስ ባይሰጧችሁ አደራ አደራ ኔጌቲቭ ነገር እንዳትጽፉ ማለት ነው። አታውቅም እንዴት ከዛ ሰው ጋር ልንገራችሁ። ሌላ በሆነ አጋጣሚ አንድ ጓደኛችን እኔ ካለሁበት ከዚህ ዩኒቨርሲቲ ኢትዮጵያ የመጣ ፕሮፌሰር ጋር ይጣላሉ በስራ አጋጣሚ። በሚገርማችሁ ሁኔታ ያ ተማሪ ትምህርት አመልክቶ ምን ብሎ አድሚሽን ሌተር ሊያገኝ የሚጠብቅበት ዩኒቨርሲቲ ላይ ዲፓርትመንት ሄዱ፣ እሱ የተጣላው ሰው ነው ተገኘ። በተአምር አላሰበም። በዛ ሰዓት እሱ ኢትዮጵያ በነበረ ሰዓት ይሄ ሰው ያለበት ዲፓርትመንት ላይ እኔ አመለክታለሁ ብሎ አልመጣለትም ጭራሽ። የዲፓርትመንት ሄዱ ያ ሰው እንደሆነ ያወቀው ካመለከተ በኋላ እኛ ከፍለንለታል፣ ብዙ ነገር አድርገናል ምናምን አዘኝ ዘዴት ስናውቅ ከዛ ዲፓርትመንት ሄዱ ተጣልቶ ነበረ ኢትዮጵያ በነበረ ሰዓት ማለት ነው። በቀላል ነገር ነው ያ ነገርም የተፈጠረው። ቦታቸዋል እና ብዙ ትንኒጥ የምትመስል ነገር ሳታስቧት መታ ህይወታችሁ ላይ ትመጣለች። እና በተቻለ መጠን ከሰው ልጆች ጋር ሁሌ በቃ ጀኒን የሆነ ብዙ አይነት ችግር እኔ ለምሳሌ አሁን እዚህ በጣም ተናድጄ ምናምናም ብዙ ነገር ልናገር ይችላሉ። አታውቁም ከየት እንደመጣው ምን ህመም እንዳለብኝ ምን አደጋ እንደደረሰብኝ ላታውቁ ትችላለች። እዚቹ የምናገራትን ብቻ ቆጥራችሁ ብትመልሱልኝ አንገናኝም። ሌላ ሰው ደግሞ የሚያይ ሰው አለ። ለእኔ የምትመልሱትን አሌክስ ይሰማል፣ ፕሮፌሰሩ ይሰማል፣ ኃይለ ኢየሱስ ይሰማል፣ ሌሎች ሰዎች ክሬተር ሰርች ያያሉ ማለት። ስለዚህ ፕሮፌሽናል እንትን ጠብቃችሁ መነጋገር እንድትለምዱ። ብዙ ጊዜ የሚገጥመኝ የስ ኢትዮጵያ ላይ ከመጣው በኋላ በብዛት ከኛ ወጣቶች የማየው እንዲህ አይነት ክፍተት ያለበት ስለሆነ ነው ይህን የምናገረው። እኔ ጋር እንኳን የሚጻፉትን ብዙ ማየዋል። እና በተረፈ ደግሞ የምነግራችሁ ቅድምም አሌክስ ጋርም እንዳልነው ለማጠቃለያ አንዷ ላይ ብቻ አስባችሁ ማት ነገር እዚች ጋር ኢንቨስት ታደረጉ በተቻለ መጠን ፕላን ኤ፣ ፕላን ቢ፣ ፕላን ሲ፣ ፕላን ዲ በህይወታችሁ ይሄ ባይሳካልኝ እቺን አደርጋለሁ የሚል 3-4 ኦፕሽን ይዛችሁ ጀምሮ ነው ምለው። አይ ቲንክ 10,000 ብለን ነበር የገባ ነው 13,000 ገብተናል። አሌክስ ዚስ ዘ ቢገስት ቲክቶክ ላይ እንደዚህ ትልቅ እንትን ኖሮን አያውቅም። የዛሬ በጣም የተሳካ ነው። እንግዲህ ነገ ደግሞ ስመጣ 100,000 ብዬ ነው መጣው አይደል? ምን ይመስላል? ዋት ሹድ ዊ ስንት ታርጌት እናደርግ ለሚቀጥለው ጊዜ? 2,000 ኦኬ፣ ቴንክ ዩ አሌክስ። 2,000 ከአንተ እኔም እኮ ኮፒ ሊንክ ሁሉ እያረኩ ነበረ። ቆይ የሚጠቅም ከሆነ 1-5 ላርገው አሁንም ከመውጣቴ በፊት የሰልፍ ፕሮሞሽን እንዳይሆንብኝ። እና ክሬተር ማን ነው ክሬተር? ክሬተር አልተነጋገርንም። ላይክ ፊትም እንግዲህ አንተም አንቺም ማለት አልቻልኩም ጾታ ስለማይታወቅ
ማን ልበል ወንድሜ ወይም እህቴ ክሬተር? ሰላም ሰላም። ይሄ ወንድሜ እንዴት ነህ? አለ እንዴት ናችሁ? ዌልካም ወደ ኢትዮጵያ ቤተሰብ፣ እንኳን በሰላም መጣየው። ከመቀመጫ የተነስቼ ተቀብያለሁ። እናመሰግናለን ፍቂ። እንግዲህ ያው ከእናንተ ጋር ማን ልበል? ያው በባለፈው ማን ነው ስምህ? ተሾመ እባላለሁ። ተሾመ፣ እሺ። ከየት ነው? ከአዲስ አበባ ነው። አዎ፣ ዌልካም ተሼ። ተሾመ በል እና ይህን የመሰለ ስም እያለ ክሬተር ትለዋለህ። ተሼ ብትለው ቤስት። ለምታሰቃይ እንግዲህ በባለፈው ያው ያወጣችሁት ጋር ተመዝግበን ሬዲዮን ተመዝግበሃል። በጣም አሪፍ እያየው ነበር። 154 ሰው ደርሷል አሁን እና ኦልሞስት አንድ ሳምንት ነው የቀረን። እንጀምራለን ስልጠናውን። አልፎ አልፎ ደግሞ እንደዚህ ቲክቶክ ላይ መተን ሰዎች ብዙ ሰዎች ስለ ኢትዮጵያ አላውቅም ምናምን ሲሉኝ፣ ለምን እኔ ደግሞ በደንብ ፕሮሞሽን አልሰራም? ዋናው እሱ ነው። ብዙ ሰዎች አያውቁም ስራችንን። በዚህ የተነሳ ድጋፍ የሚፈልጉ ልጆች ድጋፍ መስጠት አልቻልንም ማለት ነው እና ለዛ ነው ወደ ቲክቶክ የመጣ ነው። በደንብ እንተጋገዛለን እና ሁላችሁም ላይ በተለይ እዚህ ዲስከስ ያደረግነው ሀሳብ የሚያስማማችሁ ስተዲ አብሮድ ማስተርስ ፒኤችዲ ፕሮግራም መሞከር የምትፈልጉ የራሳችሁን ቢዝነስ ያላችሁ ኤቭሪባዲ ዌልካም እና አዳዲስ የገባችሁት ተዋወቁን። ኦኬ፣ ተሾመን ተዋውቀናል። ዲኤስኤ ሄሎ፣ ይሰማል? ሰላም ወንድሜ፣ እንዴት ነህ? ቴሌግራም ላይ እመጣለሁ። ይቅርታ ቀጥል ቀጥል። ደሴ ሰላም። ደጀኔ ይባላሉ። ደጀኔ ይባል ስሜ። አይ ደጀኔ፣ እንደምን? አንተ ስለምንድን ነው ስምን ቀይረህ የምታደርገን? ምን አጠፋል? አይ አብሪቬሽን ነው። እኔ እኮ ነው ሙሉ ስሜ ነው። ደሴ ከጎን ኢትዮጵያ በልልኛ። እኔ አዲስ አበባ ነኝ ያለሁት። እንደውም አንተ ቴክስት አድርጌ ለእንትኑ ላይ ስጠይቅ ነበር፣ እዛው ቲክቶክ ላይ ሜሴጁ ላይ አንዱን አይተህ ነበር። ካናዳ ብዬ ጠይቄ ነበር። ካናዳ? ካናዳ ልጆች አሉ። ልክ ነህ፣ አሉ። ሞልቼ ነበረ እና አንድ ሁለት ዩኒቨርሲቲ ማለት ነው እና እንደ እንትን ይጠይቃሉ ታውቃለህ፣ ሱፐርቫይዘር ይጠይቃሉ እና ኦልሞስት የአንደኛውን ሊስት የተደረጉትን ሱፐርቫይዘሮች ሙሉ ሞልቼ አክሴፕት ሊያደርጉኝ አልቻልም። ታውቃለህ ሱፐርቫይዘር አግኝቻለሁ ማለት ሪስፖንድ አያደርጉም። አንድ ሁለቱ ደግሞ ለም አሉ አክሴፕት። እኔ ሲቪል ነው ሲቪል ሲቪል መሐንዲስ። ኦኬ፣ ከማስተርስ ኦር ፒኤችዲ የምትሞክረው? አሁን ማስተር ነው የምሞክረው። ኦኬ፣ የአንደርግራጅ ሳስካችዋን እና ሚሞሪያል ነው። ውጤት ስንት ነበር አንደርግራጅ? 3.25። ስንት ዓመት ነው ስራ ልምድ ያለ? የታተመ ወረቀት አለ ምናምን? ኦር በእርግጥ አንደርግራድ የለኝም እንኳን ስራ ላይ ነው ያለሁትኝ። ወደ 6 ዓመት አካባቢ የስራ ልምድ አለኝ። ፕሮፌሽናል ነው የስራ የሲቪል ምህንድስና። ኦኬ፣ እኛን እንትን ተመዝግበሃል? ስልጠናውን ፎርሞልታ ተመዝግብ ያለው እኛው ግን እናንተ 375 ነው መሰለኝ ያላችሁት። ያ ኤክሰፕሽናል ኬዞች ይኖራሉ። ዋናው ምንድን ነው ለተይ አሁን አንተ ስራ ልምድ አለ። ስራ ልምድ የእንትኑን ሊያካክስ ይችላል ማለት ነው። ስራ ልምድ በራሱ ጥሩ ነጥብ ያገኛል። ገባ? እና ለምሳሌ አንድ ሰው 3.9 ኖሮት ምንም ስራ ልምድ ባይኖረው ገበያውን ተወሰነ ያህል ነው የሚያውቀው፣ አካዳሚክሱን ብቻ ነው የሚያውቀው። አንተ ደግሞ ከስራው ዓለም ያመጣኸው ልምድ ከዛ ሰው ጋር ተደማምሮ ይተካከላል ማለት ነው። አይ እና እንደዛ ነው የምናወዳድረው። አሁን አካዳሚክ አድሚሽን እንዴት እንደሚሰራ ሐዋሳ በነበርኩ ጊዜ ሰርተናል እና ጂፒኤ ፕላስ ኤክስፒሪየንስ ተደምሮ ከፍ ያለ ጂፒኤ መሆን ይችላል እና ለ3.2 ነው ያልከኝ። እንደዚህ ደረግ ሳይንስ ከባድም ስለሚሆን ከየት ዩኒቨርሲቲ ነው የተማርከው? አዲስ አበባ ዩኒቨርሲቲ የተማርኩት፣ አዲስ አበባ ዩኒቨርሲቲ። ኦኬ፣ እንደናለን እናስገባሃለን። ልምድ ስላለህ ማለት ስራ ልምድ ስላለህ መግባት ትችላለህ። ደግሞ ሜንተሮች ማግኘት አሁን ትልቁ ነገር። እኛ ከዚህ ስልጠና ለየት ያለው የሚሆነው ምንድን ነው? ላይክ አብዛኞቹ ስልጠናዎች ቲዮሪ ነግረው ነው የሚሄዱት። ባ
ግን ኦፕሬሽናሊ የሚያግዝ ሰው ያስፈልጋል። ትክክለኛ ስልጠና ስኪልፉል መሆን አለ። የስኪል ትሬኒንግ ደግሞ ስኖ ጀስት አንድ ሳምንት አድርገ የምትማረው አይደለም። ክህሎት መደጋገም ይፈልጋል ፕራክቲካሊ። እና አሁን አንተ ካናዳ ብለሃል። ለምሳሌ ካናዳ መማር የፈለጉ ልጆችን አንድ ግሩፕ ላይ እናደርግና አንድ ሜንተር ሳይ እናደርጋለን ማለት ነው። እና እንደ ሌትሴ መሐንዲስ ደግሞ ሌላ መሐንዲስና ተማሪዎችን ማገዝ ፈልጋለሁ የሚል ሰው ሲኖር ቀጥታ እንደዛ ኮኔክት ለማድረግ የአካዳሚክ አድቫይዘር ጉዳይ የተጠየቀው አድቫይዘር ከሆነ ኢዝ ኖት ጀስት ኢዚ። አሁን እንደምንለው የቀለል አድርገን አሳይን የምናደርገው ነገር አይደለም። ሜንተር ነው አሳይን የምናደርገው። ሌትሴ አንተ በተማርክበት በሲቪል ምህንድስና ኦልሬዲ ካናዳ እየተማረ ያለ ሰው እንደዛ አይነት ነው እኛ አሳይን ልናደርግልን የምንችለው ማለት ነው። ኦራይት ወይዎቹን እንትን የሚል ማለት ነው ዲስከስ የሚያደርግ። እሺ ቴንክ ዩ። አንተን ታወቅ ያለው እዙ መጨረሻ ላይ ገባሽ ወር የገባኸው ሰው ያው በጣም ቲክቶክ ግን እኔ በጣም የሚገርመኝ ነገር ለቲክቶክ ላይ ሲመጣ አብዛኛው ሰው ሌላ ስም ነው ያለው። ፕላትፎርሙን ስለምንፈራው ነው አይደል? ለምንድነው እንደዛ የምናደርገው? ፍቄ አይ ሰላም እዙ እንዴት ነህ? አለን አለን። ሰላም እንዴት ነው? አለን አለን። እሺ እኔ እንኳን ጥያቄ አይደለም ያው አይዞ በርታ ለማለት ነው። የምትሰራውን ስራ በጣም ነው ማደንቅ። ቴንክ ቴንክ ወንድሜ። ነገር ላይ ከነ ፕሮፌሰርም ጋር ያላችሁ ነገር በጣም ደስ የሚል ነው እና ረስተኛ መሰለኝ እንዳልከውም በስሜ አልወጣውም። ፎቶ አላሳየኝ ስምህ። ምናልባት በድምፅ ደግሞ እንደዛ እንደ አሌክስ ጓደኛ መሆን አለብህ። አንቲቫይረስ የሚለውን አይተዋል ቅድም። የት ነው ያለው አንተ? እኔ እንኳን አሁን ወደ ኢሮፕ ነኝ። ግሪክ ነው ያለው። የት ሀገር? ግሪክ ነው ያለው። ግሪክ ሀገር። በጣም አሪፍ ሀገር እኮ። እና እንዴት ነው እዝቄን ነኝ የልባለው። ዛሬ ተማሪዎች እንደ ኃይለሱስም የኔ ተማሪ ነው እና እንደዛ ከሆነ በቃ በደንብ ሽክ ብዬ እመጣለሁ። አዎ አይ እንደዚህ ፕሮሞሽኑ ላይ እንግዲህ መበርታት አለብን። ምንድነው የአንተ ይዛ የተነሳው ሀሳብ በጣም ትልቅ ሀሳብ ነው እና በጣም እየደገፍክ ነው ያለው። የተለያዩ ወጣቶችን በጣም እየረዳ ያለበት ሁኔታ ነው ያለው እና በጣም ደስ የሚል ነገር ስለሆነ የስ ኢትዮጵያ ከዚህ የበለጠ የተሻለ ፕሮሞሽን ያስፈልጋል። ብዙ ሰው ጋር መድረስ አለበት። ብዙ ሰው የስ ኢትዮጵያን መተዋወቅ አለበት ብዬ ስለማምን ነው። በተቻለን መጠን እኛም ሼር እያደረግን እንቀጥላለን። እንግዲህ እግዚአብሔር ሀሳብህን ያሳካልህ። ቴንክ ዩ በጣም ደስ ብሎኛል። እስኬን ኔክስት ታይም ደግሞ ላይክ በየጊዜው እመጣለሁ። አሁን ፈተና ምናምንም ስለሌለ ጊዜ አለኝ። ያኔ እናንተ ላይ ፈተና ሳከብድ ቀርቼ አብዝቼ አሁን ይኸው በቃ ይቅርታ ብጠይቃቸው እያልኩ ነው ሰብስቤ። አንዳንድ በጣም አቅም ያላቸው ልጆች ተደብቆ የቀሩ አሉ፣ የአንተም ተማሪዎች እና አትተዋቸው፣ እናግዛለን ብለው ያው ዋናው መነሻ እኮ እሱ ነው ታውቃለህ። ይህን ስራ የጀመርኩበት ምክንያት እዛ ጋር ያለው ፔይን ነው። በደንብ አውቀዋለሁ ችግሩን እና አሁን ሰፋ አለ ናይክ በጣም እየሰፋ ሄደና የአዋሳ ልጅ አልፎ አልፎ ነው ከኛ ዲፓርትመንት የሚመጡ ልጆች የማየው። አንድም የደቅ ተስፋ ቆርጠው ይመስለኛል ላይ ምንም የለም ብለውም ከማሰብም ነው የሆነው እና ላካቸው አንድ ወደ እኔ ቬሪ ሀፒ በጣም ነው ደስ የሚለኝ። ሐዋሳ ሲባል በቃ ልብ ትርታዬ በጣም ለማድረግ ትጀምራለች። ጦጣዎች ሁሉ ትዝ ይሉኛል። በጣም ነው የምንወድ። ለዛ ነው ጦጣዎቹን ለማስታወስ። እሺ ፍቄ እግዜር ያክብርልኝ። በጣም መልካም ጊዜ ሌሎቻችሁም ስላገኘኋችሁ ደስ ብሎኛል። ዛሬ 10,000 ብለን ነበር የገባ ነው ኦልሬዲ 15,000 ደርሷል። እና ትንሽ አንዳንድ የኮፒ ሊንክ አድርገን እንውጣ የተወሰነ ሰዎች እንዲያዩት። በእርግጥ መውጫ ላይ ኮፒ ሊንክ አይደረግም ማለት መሰለኝ፣ የቲክቶክ ህግ እንደዛ መሰለኝ። እና አይሆፕ ብዙ ሀሳብ አግኝታችኋል።
ቴሌግራም ላይ ያላችሁት አንድ ሰው ድምፅ ሰምቼ ነበር። አረግ እንዴት ነሽ? አንቺ ነሽ ኦር ማን ነው? ሰላም ሰላም፣ እንዴት ነህ? አይ እንዴት ነሽ? ደህና ነሽ ወይ? አረግ እግዚአብሔር ይመስገናለን። አንቺ ከቲክቶክ የተባረሩት ውስጥ አይደለሽማ። አይደለሁም ግን ስትሮንግ ኮኔክሽን ነው የሚፈልገው ቲክቶክ ላይ። አንድ ጓደኛዬ በንዴት ምክንያት ነው የተባረርኩት አለኝ። በጣም በመናደድ አንተ ለቲክቶክ አትሆንም ብለው አባረሩት። ቲክቶክ ላይ ለመቆየት የጨጓራሽን በደንብ ቀባ ቀባ ማድረግ አለብሽ። ጄሶ ምናምን ላው ላይ እንዳይጎዳ። ዱባይ ነው አይደል ያለሽው? አንቺ ወጣ ገባ እያልኩ ነበር። ዱባይ ያለሽው ነሽ ወይስ የሌላ ናት? አይ አይ ትላንት ሊንክድን ላይ ገብቼ ነበር። እዚህ ነው ኢትዮጵያ ነኝ። ኢትዮጵያ? እሺ። አንቺን የምትመስል እስከ ዱባይ የገባች ትላንት ተሳስቻለሁ። ላይቭ ላይ አውርተን ነበር ትላንት ሊንክድን ላይ ካስታወስክ፣ የጣሊያን ይሄ ስቴትመንት። አዎ የጣሊያኑ ያ የእንትን አይነት ማለት ነው። ሌላ ልጅ ነበረ ቅድም፣ ማን ነው ስሙ? ዮሴፍ ዮሴፍ አለ አሁንም። አዎ እና ላይክ እያወራ ነበረ። ሬሊ በጣም ነገሩ ያስጨንቆኛል። እኔ እውነቱን ለመናገር ልነግራችሁ ፈልገው ምንም ብር ማውጣት አልነበረባችሁ፣ ግን ካወጣችሁ ደግሞ ያወጣችሁት ገንዘብ ቢያንስ አንድ ስቴፕ ወደፊት እንዲወስዳችሁ አንዱ መክርሽ ነገር ምንድን ነው፣ የሚፈቅዱላችሁ ከሆነ ይህን አድሚሽን ወደሚቀጥለው ዓመት ይቀይሩላችኋል። የማውቀው ነገር የለም። እስኪ ሜቢ ወይም ኢምባሲውን ቼክ ካላደረግኩ ምንም እስካሁን የሰማሁት ነገር የለም። ያ በጣም እንትን ብያለሁ። ማገዝ ባለመቻሌ በቃ አይ ፊል ባድ፣ ደስ አላለኝም። ሳስበው ደግሞ አንዳንዴ በቀላሉ ማታረጊውን ነገር ለሰዎች ተስፋ ማሳየት ጥሩ አይደለም። ማለት ለሳየው የጣሊያኑ አንደኛ አሜሪካ ሀገር አሁን ሰዎች አንዱ ለአንዱ ካላዋጡ በስተቀረ የአንድ ሰው አካውንት ውስጥ ካዋጡ ለምሳሌ $10,000 ያለው ሰው ብትይ በጣም ጥቂት ኢትዮጵያዊ ነው የሚኖረው። ገባሽ? የምናደርገው አንዱ ሰው ለአንዱ ያዋጣል ብር በመበዳደር ማለት ነው። ያን ለማድረግ ደግሞ የኤምባሲ ላይ ሌላው ስጋታችን ምን መሰለሽ፣ ገንዘብ ከመስጠት ያለፈ እኔ እሷን አግዛታለሁ ሆስት አደርጋለሁ ነው የሚለው ያ ሰው እና ዋሪፍ ይሄ ማለት ዘመድ እንዳመጡ ከተቆጠረባቸው በሚል ነው እርግጠኛ ያሉ። ስቴትመንት እውነት ነው ብዙ ነገር ማለት ነው። እዛ ሀገር ሁሉ ነገርን ኢንፎርሜሽን ለኤምባሲ መስጠት ስለሆነ ከባድ እንደሆነ እናውቃለን። ያው እሱ ነው ከተለያየ ሀገር ብለውን ስለነበር መጀመሪያ ላይ ለዛ ነው። እኔም አሁን ለስዊድን ምናምን ነገር ቢሆን ኖሮ እንዲሁ ፈላልጌ አላጣም ነበር፣ ግን እዛው ጣሊያን ብቻ ስለተባለ በጣም ስትሪክት ሆነ እሱ። ለዛ ሀገር ያደረጋችሁት ለምሳሌ ቶፍል ከሆነ ጂአርኢ ምናምን ለሌላ መጠቀም ስለሚቻል፣ ሌላው እንግዲህ የምነግራችሁ ምንድን ነው ኤግዚስቲንግ ድድ ወርክ። ምንም ኦፕሽን ካጣችሁ ግን እኔ አልፌበታለሁ። ለምሳሌ በጣም ጠብቄ ብዙ ደክሜ ብዙ ወጪ አውጥቼ ያረኩት ፕሮግራም ፌል ሲያደረግ በእውነት ነው ምልሽ በጣም ብዙ ሞራሌን ወስዶብኛል። ደን ጥረት አጣሁኝ ድጋሜ ለመሞከር ማለት ነው። እንደዛ እንዳትሆኑ ማለት አንዱ ቦታ ላይ ሞክረሽ ብዙ ጥረት አድርገሽ በጣም ጠብቀሽ ብዙ ርቀት ሄደሽ ፌል ሲያደርግ ተመሳሳይ ነገር ለመድገም ጉልበት ታጫለሽ። ከአሁኑ ምነግራችሁ ማለት ነው የአንቺና ዮሴፍ አጠቃላይ የተለያዩ ፕሮግራሞች የምትሞክሩ ገንዘብ አውጥታችኋል፣ ጥረት አድርጋችኋል ምናምን፣ የተወሰነ ስቴፕ ሄደሽ አልሳካ ሲልሽ ግን በቃ ይሄ ብቻ ነው ይሄ ለእኔ አይሆንም የሚል ጣጣ እንትን ውስጥ እንዳትገቢ ውሳኔ ውስጥ ማለት ነው። ምክንያቱም ኢትስ ኦል አባውት የመደጋገም ጉዳይ ነው። እና ኔክስት ታይም ደግሞ የምመክራችሁ ነገር በተቻለ መጠን ገንዘብ የማያስወጡ ኤሪያዎች ላይ ሞክሩ ማለት ነው። እንግዲህ ኪሳችሁን አላውቅም እኔ ኪሳችሁን አላውቅም። እና 300-400 ዩሮ ስትሉኝ ይኸው በቃ እነኝህ ልጆች ተጎዱ እያልኩ ነው ያለሁት ማለት ነው። ከዛ ውጭ ግን ያ የክፍያ ጉዳይ ባይኖር ኖሮ ምልሽ ምንድን ነው ለሌላ አፕሊኬሽን ተዘጋጅ። ይሄ ካልሆነ ነው ቢኮዝ ኢትስ ኖት ዘ ኦንሊ ዌይ ነፍ ኦፕሽን ያለው በዓለም ላይ። ስለዚህ ሌላ እድል አለ፣ ከዚህ የተማርሽው ጉዳይ አለ። ከቻልሽ ይህንን ለሚቀጥለው ሴሚስተር አድርገሽ ኦር አሁን ባለችሽ ጊዜ ደግሞ አሁን ማክሲመም መሄድ ያለብሽ ርቀት ሁሉ መሄድ፣ ግን አንቺን በማይጎዳ መንገድ ባሽ። የሁለተኛ ነገር
ለምትጠይቂው ሰው ሄቪ ያልሆነ ለምሳሌ አሁን አብዛኛው ሰው ወይ ከሌላ ከሀገር ቤት ቤተሰብ ማምጣት ይፈልጋል። አንዳንዱ ትዳር አልመሰረተም፣ ከሀገር ቤት ሄደው ማግባት ይፈልጋሉ ምናምን። ግን አሁን ያደረጉት ድልድይ ድጋፍ በኋላ የሚያደርጉትን ነገር የሚያወሳስብባቸው ከሆነ ሀረግን ለማገዝ ብዬ ደግሞ ሌላ ሰው እንዳይሳሳት ገባሻል የሚለው ነገር እና ከዛን ግን ጥንቃቄ እናደርጋለን። እና አንዳንድ የማውቃቸው ሰዎች ጋር በደንብ ሪች አውት አላረኩም፣ ምክንያቱም እርግጠኛ አይደለም ነገ እኔን እንዲያማረሩ ስለማልፈልግ ማለት ነው። ስለዚህ ኪፕ ጎይንግ እኔ 17 የተለያየ ሞክሬያለሁ እንግዲህ እስከ ሳውቅ በአንድ ዓመት ከ17 አንዷ 16 ጊዜ ሪጀክሽን ማንበብ እንዴት እንደሚሰለች እኔ አልችልም። እንዴ በቃ እኔ ከአቅሜ በላይ ነው እንዴ ምናምን እንድትይ ሁሉ የሚያደርገች ማለት ነው። እንደዛ እንዳስብ አድርጎኝ ግን ከዛ ደግሞ ይሳካም አይቻልም ተሻላ። ሌሎችም ደግሞ ለምሳሌ ሻምበል ቅድም ኢንዶኔዥያ ያለው አሁን ሌላ ጥሩ መልካም ዜና ምነግራቸዋለሁ። ቅርብ ጊዜ ስንት ሲሞክር እንደነበር ይሞክራል እና እኔ በቃ ሪኮመንዴሽን መጽሐፍ እኔም ሰልችቶኝ ነበረን ለመናገር፣ ምክንያቱም በኢሜይል ነው የሚመጣው እና ሻምበል እዚህ ትምህርት ቤት ሪኮመንዴሽን አስገባልኝ ብሎ ጠይቀዋል ምናምና የሚል ላይክ በ15 ቀን አንዴ ይመጣል። ጥሩ ነገሩ በሻምበል ስም የሰራሁት ፎልደር አለ ኮምፒውተሬ ላይ ባሳይ፣ ለሻምበል ብዬ የሪኮመንዴሽን ወረቀቶች ማስቀመጥበት ፎልደር እዛ ውስጥ እየገባው ኤዲት እያረግኩ አደረግ ነበረ። ሲሳካለት ሳይ ደግሞ ለራሴም ብርታት ነው። አሁን ይሄን ነው ለሌሎች ተማሪዎች ምነግረው ማለት ነው። ደጋግሞ መሞከር በቃ ለስኬት ያደርሳል፣ ግን ከሂደቶቹ መማር አለብሽ። ይሄ ነው በጣም በጣም ቤዚክ ነገር። ዶክተር አብዱረዛቅ ወይክል ዌልካም እያለው ቲክቶክ ላይ ተጠፋፍተን ነበር። አይ ነው እንትንስ ይሄ አሁን የሞላ ነው ፎ የትሬኒንጉን ነው የምትይ? ያ በትሬኒንጉ የተዘጋጀ የሞላ ነው ፎርም አለ እና እሱ እንዴት ነው መቼ ነው የሚጀምረው? ኦር ደግሞ ለየትኛው አመት ነው እሱ የሚጀምረው? ያለሽ አሁን እና ቀድመን መዘጋጀት የምናደርገው ምንድን ነው ካለ አብዛኛው ለምሳሌ የኦገስት ውጤቱ ሊነገርሽ አሚን ሜይ ውጤቱ ሊነገርሽ ዲሴምበር ምናምን ነው ዴድላይ ናቸው አብዛኞቹ ዩኒቨርሲቲዎች። አሁን ከዚህ ክረምት ከዚህ ወር ጀምረን ከሰኔ ወር ጀምረን ማሰልጠን እንጀምራለን። እንደየ ሀገሩ ኢትዮጵያ ውስጥም አሁን ፈተናዎች ስለሚመጡ ኢትዮጵያ ብዙ ሰው ነው የሚመዘገበው እና አንዳንድ ተማሪ ኦፊሻል ትራንስክሪፕት ምን እንደሆነ አያውቅም። ኢንትራንስ ኤግዛም ማስተርስ መማር ይፈልጋሉ እንጂ ኢትዮጵያ ውስጥ ማስተርስ ለመማር ዋናው መስፈርት ምንድን ነው የሚለውን አይረዱትም ብዙዎቹ። በዛ እዛ ስክሪን ሳረግ ማየው አንዳንዱ ሲቪ ብቻ ነው አፕታች አድርጎ የሚልከው። ሲቪ ብቻ የሚያመለክት ተማሪ አለ። ሲቪ እና ማመልከቻ ለፎርሙን ሞልቶ ዶክመንቱ የለም ምናምን፣ ውጤቴ 3.9 ነው ይላል። የት አለ? የለም። ያን ሁሉ ደክሞ ምናልባት ከአዲስ አበባ መጥቶ ሐዋሳ አመልክቶ ነው የተመለሰው፣ ግን ዶክመንት የለው። እንዲህ አይነት ነገሮችን ሁሉንም ነው የምንዳስሰው ልልሽ ፈልጌ ነው። እና የኢትዮጵያ ቮሊንቲር ከነበራችሁ መክፈል አይጠበቅባችሁም። ከኢትዮጵያ ጋር ምንም የበጎ አድራጎት ስራ ካልሰራችሁ ሲሰሩ ለነበሩ ልጆች ለማበረታታት ክፍያ አለ መክፈል ያለባችሁ። ከአቅም በላይ የሆነበት ኦር ኤክሰፕሽናል የሆነ ኳሊቲ ያላችሁ እንደዚህ ዩኒክ የሆኑ ነገሮችን አይተን ደግሞ በነፃ እንድትሰለጥኑም እናደርጋለን። ዋናው ለእኛ ክፍያው ሳይሆን የተቸገርነው ምንድን ነው፣ ሰዎች በነፃ የሚያገኙትን ነገር ሲሪየስሊ አይወስዱትም። በቃ አንዳንዴ እኔ አሰልጣኝ አምጥቼ አሰልጣኝ ይቀራል ማለት፣ ትላንት መጣ ዛሬ በሰዓቱ አይመጣም፣ ወር ከአርባ ደቂቃ በኋላ ይመጣል ምናምን ወደኋላ ተመልሰ ነው። እንዲህ አይነት ነገሮችን በሩን ጠበብ ማድረግ ፈለግን ማለት እና የከፈሉበትን ማኪያቶ ጭርስ አድርገዋት ይሄዳሉ ሲባል ሰምተናል። እውነት ነው ውሸት ነው እርግጠኛ ነው? ምናልባት ዶክተር አብዱረዛቅ ከተሳሳት ኮሬክት አድርገኝ። ሰዎች በደንብ ያወጡበትን ማኪያቶ በደንብ ጨርሰዋት ይሄዳሉ ይላል። እውነት ነው? ሰላም ፍቄ፣ እንዴት ነህ? ሰላም እንደምን አደራለህ ወይ? ደህና ነኝ አለሁልህ። ልክ ነህ፣ እውነትህን ነው። የተከፈለበት ነገር እስከ መጨረሻው ትጠቀመዋለህ። ያ ተቸገርኩ፣ አሰልጣኝ አምጥቼ ተማሪዎች ይቀራሉ። አዎ፣ ዴዲኬትን ለማድረግ የሆነ ቫሊዩ መስጠት አለባቸው፣ ቫሊዩ ማውጣት አለባቸው። እና እንትን ላደርግ ነው እኔ በሩን ልዘጋ ነው አሁን ላይ በደንብ ጠበብ አደረገውና አውቄ መሰናክሎች ፊታቸው አበዛና
በተለይ ኪሳቸው ውስጥ ትገባለህ ማለት ነው። 10 ሺህ ብር 10 ሺህ ብር ዲፖዚት አድርጉላለሁ። 3 ፕሮግራም ሚስ ካደረጋችሁ ብራችሁንም ከስራችኋል፣ እንደገና ከስልጠናም ተወግዳችኋል አይነት አይደል? ሶ ዛት ዘይ ካም ፕሪፔር እና የሆነች ብር ታስቀራለህ ለተቸግሩና መክፈል ለማይችሉ ለችግረኛ ሰዎች የሆነች ክፍት ፕሮሲጀር ታስቀራለህ። ፎርሙን ደግሞ ረዘም ታደርገዋለህ። ገብቷል? ሲሪየስ ያልሆነ ሰው ሞልቶ እንዳይጨርሰው አድርገህ ማለት ነው። ብዙ ፕሮሰስ ያለው ልክ እንደ ስኮላርሽፕ ፕሮሰስ ማለት ነው። የአስተማሪነት ልምድ ያለው ሰው እንዲህ ነግርሻል። ስለዚህ ያሰብነው ምንድን ነው ይሄ እንድትረዱ፣ ከዚህ ፊት በእውነት ነው ምለህ በደንብ ተዘጋጅቼ ያለችኝ ምለውን ያህል እውቀቴን ሰብሰብ አድርጌ በነፃ ስልጠና ሰጥተውና ከዛ እስቲ አሳይመንት ላኩልኝ አልኩ ማለት ነው። ብጠብቅ ለማረም ብጠብቅ የለም ሁለት ሰው የላኩት ደግሞ ነካ ነካ አድርገዋት ግማሽ ፔጅ ምናምን። ኦኬ ገባኝ። ምንድን ነው እዚህ ጋር ያጠፋሁት? አይደለም ሜክ ኢት ሃር እንዲረሱኝ አረኩኝ። እኔ ላላ አረኩባቸው እና አቃለልኩት ማለት ነው። አይ ነው ሌላ ቦታ ያን ያህል የማያህል ነገር በብዙ ብር እንደሚከፍሉ አውቃለሁ በተለያየ እና ገንዘቡን ፈልገን ሳይሆን ሰው ላይ ኮሚትመንት ማድረግ ፈልገን መሽ ከእንዲህ አይነት ገና ስራ ከሚፈልግ ምናምን ስኮለርሽፕ ከሚሄድ ተማሪ በተአምር እኔ ገንዘብ መውሰድ አልፈልግም። ያ አይደለም እንትናቸው፣ ግን ተማሪው ኮሚትድ እንዲሆን ፈልገናል። ሌሎች ዋትስ ጉድ ደግሞ አሁን አዲስ አበባ የቤት ኪራይ መከፍልላቸው ልጆች አሉ። ለነሱ ከዚህ ወስጄ ለነሱ የቤት ኪራይ እከፍላለሁ ማለት ነው። መክፈል የሚችሉ የማይችሉ ደግሞ ኤቪደንስ አምጥተው በነፃ እንዲሰለጥኑ እናደርጋለን። የኢትዮጵያ ከሆኑ ሲጀምር አይከፍሉም። ብዙ ልጆች አሉ ከኛ ጋር ሲሰሩ የቆዩ ስንፈልጋቸው ሲደክሙ የነበሩ ልጆች፣ በዚህ አጋጣሚ ለነሱም ድካማችሁ ዋጋ አለው ለማለት እንፈልጋለን ማለት እና ዶክተር አብዱረዛቅ ተዋወቃቸው። ቴሌግራም ላይም አሉ ብዙ ሰዎች ዛሬ። ኦኬ በቃ ወንበሩ ምናምን የቆየሁት ማለት ነው እና ካይንድ ኦፍ ሀፒ ዛሬ። እሺ ያው አብዱረዛቅ እባላለሁ በሜካኒካል ኢንጂነሪንግ ፒኤችዲ ከኮሪያ ስንግዋን ዩኒቨርሲቲ ነው የወሰድኩት። እንደናንተው ነበርኩ። እንደናንተው ያው ስኮላርሺፕ ፈልጌ ምን ብዬ ወደ ታች ወደ ላይ ብዬ ብር ተበድሬ ያው ተመሳሳይ ነን። እንደምንም ብዬ ነው እዚህም የደረስኩት። ፒኤችዲን አግኝቼ አሁን አሜሪካ ኦሃዮ ስቴት ዩኒቨርሲቲ ፖስት ዶክ እየሰራሁ ነው ያለሁት። ፕሮሰሱ ትንሽ ከበድ ቢልም ግን የማይቻል ነገር የለም። ሞራል ካላችሁ ትችላላችሁ፣ ትደርሳላችሁ የምትፈልጉበት ቦታ። ትምህርት ብቻም አይደለም ቢዝነስም እንደዛው ነው። የምፈልጉት ቦታ መድረስ ትችላላችሁ። ቆራጥ የሆነ ሰው እና ዴዲኬትድ የሆነ ሰው፣ በቀን የተወሰነ መራመድ የሚችል ሰው፣ ቶሎ ተስፋ የማይቆርጥ ሰው፣ እንደዚህ እንደዚህ አይነት ሰው የሚፈልግበት ቦታ መድረስ ይቻላል። ስኬታማነት ማለት ሰው የሚፈልገውን ነገር ማግኘት ነው። በትምህርትም ይሁን በቢዝነስም ይሁን የሚወደው ነገር ላይ በደንብ አድርጎ ዴዲኬትድ ሆኖ የሚሰራ ከሆነ ያገኛል ብዬ አስባለሁ። በተረፈ የምትጠይቀኝ ጥያቄ ካለ አስተያየት እዚህ ነገር ላይ ስጥ የምትለኝ ከሆነ ካለ ጠይቀኝና ጨምራለሁ። በጣም አመሰግናለሁ። ያው በልጆቹ በሚሰሙ በወጣቶቹ ስም አንድ ቀን ሁለት ቀን መጥተህ ልምድህን ሼር እንድታደርግ ስልጠናው ሲጀመር በሳምንት አንድ ቀን ነው የሚሆነው። ሻል ያለ እስኬጁል አወጣለሁ እና ፕላን ላይ አትሊስት ለአንድ ዓመት ይቆያል ፕሮግራሙ። ከዶክመንት ዝግጅት ጀምሮ ስቴፕ ባይ ስቴፕ እያመለከቱ ኤምባሲ ገብተው ምናምን እንግዲህ የተሳካላቸው ማለት የግድ ላይሳካ ይችላል፣ ብዙ ሊሳካልን ይችላል። ወር ምናምን ካለን ኤክስፒሪየንስ ከመቶ አምስት እንደዚህ ስድስት ሰው ይሳካለታል። መቶ ሰው ቢሞክር አምስት ወይ ስድስት ሰው ይሳካለታል። ሀገር ውስጥም ደግሞ አሁን ባለፈው አንድ የማውቀው ዩኒቨርሲቲ ውስጥ አንድ ፒኤችዲ ፕሮግራም የሚገርም ሙሉ በሙሉ ነው ያጣው ተማሪዎች፣ የሚያልፍ ሰው ጠፍቶ ማለት። ሁለተኛ ዶክተር ቃላብን የምታውቀው ከሆነ አዲስ አበባ በጣም አሪፍ ደሞዝ በጣም አሪፍ ደሞዝ ያለው ፕሮግራም አውጥቶ ነበር እና እሱንም ለማግኘት በጣም እንደተቸገሩ አወቅኩ። ለምን ተማሪው ግራድ ስኩል አድሚሽኖችን በትክክል አውቃቸው መማር ይፈልጋል፣ ግን ሀገር ውስጥ ሲመጣ ለምሳሌ አሁን አዲስ ፕሮግራሙን በደንብ አጥብበውታል። ግራጁዌት ስኩል መግቢያ ፈተና አድርገዋል እና እሱን እናደርጋለን እና ጋብዝሃለሁ። ማን ያውቃል ኦሃዮ ስቴት ደግሞ ዶክተር እንትና ጋር ማን ነው የሆነ ዶክተር ተዋወቅ ብለኝ ነበር እኮ እሳቸው ጋር ልመጣ እችላለሁ እና ወይ እንገናኛለን እና በተሻለ ኤነርጂ በተሻለ ዝግጅት እና አዲስ ቲሸርት አሳትሜ መጥቻለሁ ልልም
እሺ፣ አለን ችግር የለውም። እንግዲህ ቀደም ብለህ አንድ ሳምንት ቀደም ብለህ ንገረኝ ምን አይነት ቶፒክ ላይ መዘጋጀት እንዳለብኝም፣ ያው ከሲቪ አዘገጃጀትም ይሁን የራስን ኤክስፒሪየንስ ናሬት ካረክላቸው እና ካሳያቸው ካይንድ ኦፍ ዙም ላይ ነው የሚሆነው። አንዳንድ ዶክመንቶችን የተጠቀምክባቸው ምናምን የራስን እንትኖች ታሳያቸዋለህ እና ፕራክቲካሊ እንትን እንዲሉ ነው ላይ። ከዛ በኋላ እንግዲህ አንዴ ካዩ በኋላ ብዙ ሰው ሪች አውት ያደርጋል ያንተን ታይም ካይንድ ኦፍ በማይጎዳ መልኩ። በሳምንት አንድ ቀን ነው የምንጠይቀህ። በአንዱን ቀን ውስጥ ደግሞ አንድ ሰዓት ሁለት ሰዓት እሱ ነው። እና በጣም አመሰግናለሁ። ሌሎቻችሁ ቲንክ አሁን ይበቃኛል። አቤት የተወሰነ ቻዳ ምን አልከኝ? ምናልባት ዶክተር አማረን እንትን ብዬው ነበር እና ምን አለ የተወሰነ ነገር አሁን ምን አለ መሰለ ያለው ቀን እንዳልከኝ ትንሽ እስኬጁሉ ታይት ነው። ሜይ 31 ነው ኦልሞስት ዴድላይኑ እና ቆይ ዴድላይን ላይ ምናልባት አንተ የምታገኛቸው ላይ ንገረኝ። እሱን በደንብ ግልጽ አድርግልኝ። ሜይ 30 ሜይ 30 ምንድን ነው? ሜይ 31 ነው እነሱ ለኔክስት ስቴፕ የሚፈልጉት የሃርቫርድ ፋካልቲ ሜምበር የሆነ ለሪሰርች ሜንተር እንዲያደርግ የሚል ነው። እንትኗን ልክልሃለሁ አሁን በሊንክደን። አማርን አውርተው መለሰልህ? አልመለሰልኝም። ሌላ አንድ ልጅ አለች እዛ ሃርቫርድ ላይ ያንተ ሙያ መሆን አለመሆኗን እርግጠኛ አይደለሁም እና ሊንክዲን ላይ ላክልኝና እንዳልኩ ትንሽ ጊዜው አራት ቀን ነው። እሺ አራት ቀን እንደነገርኩ ነው ቅድም ነግሬሃል። በዚህ ሴሚስተር ካልተቻለ ለሚቀጥለው ሴሚስተር ታርጌት ታደርጋለህ። ዴድላይን አሁን ደረሰ፣ አራት ቀን ነው ያለ። ፕራክቲካሊ ኢዚ አይደለም። አድቫይዘር አናግረህ የጋራ ኤሪያ እንትን ብለህ ምናልባት ከሱ ድጋፍ ለወረቀት ማግኘት ድረስ የምታስብ ከሆነ እቺ ቀን ሪያሊስቲክ አይደለችም። እኔ ሳየው ዶክተር አብድረዛቅ ታግዘኛለህ። ሃርቫርድ እየሞከረ ዶክተር አብድረዛቅ እና አድቫይዘር ፈልጓል። ትንሽ ጊዜዋ በጣም አጠረች እና በዚች አራት ቀን ውስጥ አድቫይዘር ያገኛል። አምኖት ሹር እንሞክራለን፣ ግን እየመከርኩት ያለሁት ለሚቀጥለው ሴሚስተር ቢላቸው እና ፕሮሰሱ ኦንጎይንግ ቢሆን ባትዘጋው ነው። ኃይለ ኢየሱስ ዋዴቴ ኦልሞስት እኔ የእነዚህን እንትኖች በጣም ነው ኢቭን ዲቴሉን እንኳን አላውቀውም። ይሄን አሟላ ሲሉኝ ይህንን አሁን መጨረሻ ላይ ባለፈው ምን ጠየቁኝ መሰለ፣ ከዚህ በፊት ከምሰራበት እስሪያ ቤት የሳፖርት ሌተር የሰራህበትን ለስፖንሰርሺፕ የሚሆን ነገሮችን ግለጽ የሚል ነገር እንትን አሉ። እሱን ራሱ የኢንስቲትዩቱን ዋና ዳይሬክተር ያለውን ነገር አታምኜ መውሰዱ ራሱ በጣም ከባድ ነበር። ያለውን ሁኔታ ነግሬው ላይክ ከዚህ በፊት እኔ አንዳንድ ነገሮችን ኤዩ ላይ ቮለንተር ሆኜ እየሰራው የተወሰነች እንትን ራሱ ሜክ ያረኳት አለች። እንደዚህ ነገር አስቤ እና በአጭር ጊዜ አይደለም እኛ ጋር አሁን ለምሳሌ ቮለንተር ሰርቪስ ምንም አይደለም ከዚህ በፊት ግን ለእነዚህ አይነት ነገሮች ቅድም ብለሃል ሃርቫርድ ማለት ትልቅ ተቋም ነው። ለእኛ አሁን ራሱ እየተሰጠ ያለው ኤጅ አንደር 34 ሆነው ሎንግተርም ካንትሪ ላይ ላሉት ወጣቶች ፕሮሞት ለማድረግ ነው። እንትኑ እስኬጁሉ ራሱ እንትን የወጣው እና አሉ የሌላ አፍሪካ ሀገር ወጣቶች እንደዚህ ልክ የስ ኢትዮጵያ እንደሚያደርገው እንትን ዋትሳፕ ላይ ግሩፕ አለን እና እዛ ላይ ኮሚኒኬት እናደርጋለን። ከዛ አንጻር ነው እና እነሱ አሁን ፋርዘር ለሌላ እንትን የሚፈልጉት ኦንሊ ሪሰርች ሜንተር ሆነው እንትን ሌተር ኦፍ ሳፖርት ብቻ ነው የሚፈልጉት ለኔክስት ስቴ። እኔም እንዲገባኝ ደብዳቤ ነው እንዲጻፍል የምትፈልገው ከአድቫይዘሩ? ደብዳቤ ነው ወይስ አንተ ነህ ስሙን የምትጠቅሰው? ለምሳሌ ከላይ አድቫይዘር ያገኛል ነው የምትለው ወይስ ያ ሰው ኃይለ ኢየሱስን ስምን ጠቅሶ ነው ደብዳቤ የሚጽፈው ለትምህርት ቤቱ? ምንድን ነው ስቴፕ? እኔን ስሜን ጠቅሶ ማ
ዶክተር አብዱልዛቅ ዋት ዱ ዩ ቲንክ ይሄ ነገር ሪያሊስቲክ ነው? ላይክ ሃርቫርድ ነው እየሞከረ ያለው እና አድቫይዘር ይፈልጋል። ምናልባት አንተ የምታውቀው ሰው ካለ እሱን አድቫይዝ ሊያደርገው የሚችል የፐብሊክ ሄልዝ እና ኒውትሪሽን ነው። እኔ ተማሪ ነበረ ይሄ ልጅ እና ዱ ዩ ቲንክ ላይክ በዚህ በአራት ቀን ውስጥ ምናገኝ ይመስላል? የምታውቀው ሰው አለ? ያው እንደ ሪፕላያቸውን ነው የምታየው፣ ኢሜል ነው የምትጽፈው፣ ሪፕላይ ነው የሚመልሱልህ። በምን ያህል ቀን ይመልሳል የሚለው እንደ ፕሮፌሰሩ ባህሪ ነው የሚወስነው። አንዳንዶቹ ቶሎ የሚመልሱ አሉ። ለዚህ ደግሞ ምንድን ነው የምታደርገው? በዛ ፊልድ ላይ እሱ በሚሰራበት ፊልድ ላይ ላብራቶሪ ያላቸው ወይንም ደግሞ ኤክስፐርት ሆነው ፕሮፌሰር የሆኑ ሰዎችን እዛ ዩኒቨርሲቲ ውስጥ ያሉትን ሊስት ያደርግና ኢሜይል ያዘጋጅና ከዛ በኋላ ለእያንዳንዱ ኢሜይል ይጽፍላቸዋል። ኢሜይሉ ኮንቴንቱ ምን መሆን አለበት? መስራት የሚፈልገው ሪሰርች ከነሱ ጋር አላይን እንደሚያደርግ መግለጽ አለበት። ከዛ በኋላ ደግሞ ያለው ጊዜ አጭር እንደሆነ ይነግርና ከዛ በኋላ ይሄ ጊዜ ለነሱ አናላይዝ ለማድረግ በቂ ካልሆነ ደግሞ ለወደፊት ኮንሲደር እንዲያደርጉት ጠይቆ ፖላይት በሆነ ወይ ለሁሉም ኢሜል በዛ አድርጎ አራት ፕሮፌሰር አምስት ፕሮፌሰር ካለ ለነሱ ይጽፍና ከነሱ ውስጥ አንዱ ሜቢ ፈንድ ኖሮት ወይንም ደግሞ ቦታ ኖሮት ላብራቶሪ ውስጥ ሰው ያጣ ሊኖር ይችላል። ኢሚዲየትሊ ሪፕላይ ሊያደርግ ይችላል። አንደኛ በዚህ ኢሜል ውስጥ የሚያካትተው ጊዜው አጭር እንደሆነ ይናገራል። ሁለተኛ ደግሞ ጊዜው ደግሞ ለነሱ በቂ ካልሆነ ወደፊት ኮንሲደር እንዲያደርጉት የሚጠይቅ ኢሜል ይሆናል። ምክንያቱም አሁን ያለውን በእጁ ያሉትን ኦፕሽኖች በደንብ አድርጎ መያዝ አለበት። የመጀመሪያው ኦፕሽን በአራት ቀን ለማግኘት ይሞክራል። ሁለተኛው ኦፕሽን ደግሞ በአራት ቀን የማያገኝ ከሆነ ዩኒቨርሲቲው ሌላ ኦፖርቹኒቲ ሰጥቶት ለሚቀጥለው ሴሚስተር እንዲያዘዋውርለት አድርጎ በዛን ጊዜ ደግሞ አሁንም ተመሳሳይ ሁኔታ ስለሚመጣ ለዛን ጊዜ ቀድሞ እንዲዘጋጅ ይረዳዋል ማለት ነው። ያለውን ኦፖርቹኒቲ ዩቲላይዝ የማድረግ ስትራቴጂ ነው። ገብቷል? ሁሉንም መጠቀም መቻል አለበት። የአራት ቀኑንም ተጠቅሞ አራት ቀን ውስጥ የማያገኝ ከሆነ ደግሞ ለወደፊትም ሊቀበሉት የሚችሉትን ሰዎች ማመቻቸት ማለት ነው። ኢሜሉን ሲጽፍ በጣም ቱ እንትን ማለት አያስፈልግም፣ ረጅም አታድርገው። ብዙ ጊዜ ሾርት ነገር ነው ማንበብ የሚፈልጉት ኢሜል ላይ ቱ ዘ ፖይንት፣ ይሄን ይሄ ነው ፖይንቴ፣ እንደዚህ እንደዚህ አይነት ጥናት ነው ማጠናው፣ ከዚህ በፊት ያጠናዋቸው ጥናቶች እንደዚህ እንደዚህ አይነት አለኝ፣ ኢንተረስትድ ነኝ በእናንተ ፊልድ፣ ይህን ያህል ጊዜ ነው ያለኝ አድቫይዘር የማግኘት ይህን ያህል ጊዜ ነው ያለኝ፣ በዚህ ጊዜ ውስጥ ሪፕላይ ብታደርጉልኝ ደስ ይለኛል። ከዚህ ይሄ ጊዜ ደግሞ ለእናንተ በቂ የማይሆን ከሆነ ደግሞ እባካችሁ ለወደፊት እናንተ ላይ ኢንተረስት ያለኝ ጆይን ለማድረግ ኦፖርቹኒቲውን እንዲሰጡኝ ጠይቃለሁ የሚል አይነት ደብዳቤ ማለት ነው። እና እንደዚህ አድርጎ ይሞክር፣ ያለውን ኦፖርቹኒቲዎች ሁሉንም ይጠቀምበት፣ የአራት ቀኑንም ተጠቅሞ ለወደፊትም ደግሞ ሰፋ ያደርገው ብዬ ነው ማስበው። ንኪ በጣም እናመሰግናለን ወንድም ኃይለ ኢየሱስ። እንግዲህ ኮሜንቱን ውሰድ፣ እኔም አንድ ሁለት ሰው ጋር ኦልሬዲ ጽፌ ያለው እና ሞክራለሁኝ። አይ ዊሽ ትላንት ብትኖር ላይክ ትላንትም ላይፍ ሴሽን ስለነበረን ብዙ ሰው ወደ 380 ምናምን ሰው ነው አይ ሚን 316 ሰው ነው የነበረው አጠቃላይ። እና እዛ ጋር የምትናገር ኖሮ ላይክ ይሄ ነው አሁን ፕላትፎርሞቹን እንድትጠቀሙ በዚህ አጋጣሚ ሪማይንድ ማድረገው። አሁን ራሱ ሁለት ሶስት ሰው እየሰማህ ነው። እና ከኔ ነገ ነገ ሪማይንድ አድርገኝ ይሄን ሰዓት አካባቢ የደረስኩበትን እነግርሃለሁ። ካልሆነ ወደሚቀጥለው ሴሚስተር ምናምን ታደርገዋለህ ማለት ነው። ይሄን በሚችለው አሁን ዶክተር አብዱረዛቅ እንደነገረ አሁን ያለውን ኦፕሽን ኤግዞስት ታደርጋለህ። አሁን ካልተቻለ ለሚቀጥለው ሴሚስተር ሌሎች ስኩሎችም ስላሉ ሃርቫርድ ሞክረህ ይሄን ስቴፕ ከሄድክ ሌሎችም ብዙ አሉ እና እኔ በጣም ቅርብ እንደሆንክ ነው የምነግርህ ማለት ነው። እና ይህንን ነው ወንድሜ ኤንጂኦ አሁን የገባህለህ ልተዋወቀ ሰላም ሰላም፣ እንዴት ውለሃል? እንዴት አመሸህ? እግዚአብሔር ይመስገን። ተመስገን ነኝ። ስሜን ቀይረውብኝ ነው ቲክቶክን ጠልፈውት ነበር እና የትኛው ተመስገን? ተመስገን መኩሪያው። ብዙ ተመስገኖች ነው ያሉኝ እና የራስ መሱ የጀርመኑ የራስ መሱ ተሜ ፎቶም ቀይረሃል። ፎቶም ነው የቀየርኩ አንተ ፎቶ ብቻ አይደለም፣ እንትኑን ቀይረውብኛል፣ ስሜን ቀይረውብኛል። አንዴ ስሜን አታዩም? ኤንጂኦ ብለው ቀይረውታል። ተመስገን ነበር የሚለው ኤንጂኦ በምትለዋታ የስ ኢትዮጵያ አድርግበት። አሁን ኢዲት ማድረግ አልችልም፣ ሰባት ቀን በኋላ ነው ኢዲት ማድረግ የምችል። ቀይረውብኝ፣ ፓስወርድ አሁን ቀይሬ ነው። ችግር የለውም። ዌልካም። ዛሬ በጣም ብዙ የድሮ ጓደኞች፣ የቅርብ ጊዜ የቲክቶክ የሊንክዲን ሰዎች እዚህ የተገናኘን ነው እና እንዴት ነው አንተ ጋር ምን አዲስ ነገር አለ? እኔ ጋር እየታገልሁ ነው እንግዲህ ያው አልቦዝንም አፕላይ ከማድረግ
ጎበዝ ናይስ። ሁለት ኤምኤስሲ አግኝቻለሁ ወደ ኢትዮጵያ በቅርብ ላለመመለስ እንደ ፒኤችዲ እስከማገኝ አማራጭ ብዬ ወደ አሜሪካ ሞክራ። አሜሪካ እየሞላው ነው። አንድ ባለፈ ሞልቼው እየጠበቅኩ ነው። ብዙዎች አሁንም እየሞላው ነው ያለ በብዛት የማውቃቸው ልጆች። የሚገርም አውሮፓ እንዴ ከገቡ በኋላ ጭራሽ አውሮፓውያን የኢትዮጵያን አሁን ለምሳሌ ቤልጅየም ቅርብ ጊዜ እዛ ነበርኩ ለሌላ ፒኤችዲ እና አሜሪካ ልመጣ ነው ስለው አድቫይዘሬ በቃ ፊቱ ቲማቲም ነው የመሰለው ማለት ትክክል። እና ምን አለኝ እንዳለ አለኝ እዚህ የመጡ ልጆች በሙሉ ወደ አውሮፓ ነው ወደ አሜሪካ ነው የሚሄዱብናል። እና በጄኒውን ነገረኝ ላይክ ለምን ይህም ፕሮግራም አልጨረሰም። እና ያውቁታል አሜሪካ እንግሊዝኛ ነው መግባቢያው ምናምን ብዙ እድል እንዳለ ስለሚያውቁ ከዚህ ከደረስክ እዚህ የመቅረት እድል ሰፊ እና ሞክር ልል ፈልጌ ነው። እሱን ነው እየሞከርኩ ያለ። ባለፈ ራሱ ነበራስካ ሲቪል ኢንጂነሪንግ ላይ ሲቪል አግኝቼ አጋጣሚ ቀኑ አጭር ነበርና አድቫይዘር በቀላሉ ማግኘት አልቻልኩም። የዛኔ ተሎ ሪስፖንድ የሚያደርግልኝ እና በዛ ምክንያት እንትን አለ። ግን ለቀጣይም እየሞከርኩ ነው። አሁን እዚያ ጋም ለቀጣይ የምገባበትን መንገድ አንዲት ልጅ አሁን ልትመጣ ነው እዛ ኢንጂነሪንግ ዲፓርትመንት አይ ቲንክ ሁለት፣ አንድ ከራሽያ ያለች ኢትዮጵያዊት አለች፣ አንዱ እስራኤል አለችው እና ተቀብለዋቸዋል። አንዷ ኦልሬዲ ሰኪር አድርጋለች አሲስታንሺፕ፣ ሌላዋ አሲስታንሺፕ ነው እና እድል አለ። እዚህ አሪፍ ቦታ ነው። አሁን እየሞከርሁ በየቦታው አንድ ሶስት ቦታ አለ። አሁን ደግሞ ክፍት የተከፈተ እነሱንም እየሞከርሁ ነው፣ እንትን እያልሁ ነው። ሌላ እንደ አማራጭ አውስትራሊያም እንትን እያልሁ ነው። ፒኤችዲ ነው አሁን በብዛት እንትን እያልሁ ያለ እንጂ የኤምኤስሲ ሞልቷል። ችግር የለው ምንም አያደርግልኝ መስሉ ከዚህ በኋላ እንጂ አንዴ ከገባ አውሮፓ የር ኦልሬዲ ጉድ ላይክ ጥሩ እድሎች ነው ያሉት። እንግዲህ እስኪ እንግዲህ እሱ አሁን ስትለው የነበረው ልጅም የቻለውን መንገድ ይሞክር፣ ግን በአጭር ጊዜ የሚገኝ አይመስለኝም። አሁን ለምሳሌ እኔ የሆነ እኔ አሁን እየተማርኩበት ያለው አይነት ፕሮጀክት ፒኤችዲ ወጥቶ ያወጣውን ፕሮፌሰሩን ቀጥታ አክሴፕታንስ ነው እንዲሰጥ የምታደርገው እና እሱን ስልክልት ምንድነው ያለኝ ከጁን ስሪ በኋላ ነው ኢሜል መመለስ የምችለው አሁን ሌላ ዲዩቲ ላይ ስላለሁ ምናምን አለኝ። ያ ማለት ምንድነው ኦልሞስት ወደ አንድ ሳምንት ከምናምን ይፈጃል ማለት ነው። እና እንደዚህ አይነት ነገር በፈጣን የማይገኙ መንገዶች ሲኖሩ ግዴታ ይሄኛውን ብቻ ሙጥ ማለት አይጠበቅበትም። ለቀጣይ ቢያመቻችም ጥሩ ነው። ግን እስከዚያው ድረስ የቻለውን ይሞክር ተስፋ ሳይቆርጥ በጎን ደግሞ ሌላ አማራጮችን የሚሞክር ሌላ ዩኒቨርሲቲዎችም ላይ የተከፈተ ስለሚኖር ማለት ነው። አሪፍ ነው። አይ ብዙ ልጆች አሉ አሁን ቴሌግራም ላይም እየሰሙን ያሉ አሉ። እና እንግዲህ ሰሞኑን ላይክ ማምሻው ላይ ብዙ ሰዓት ኦንላይን እመጣለሁ፣ ስልጠናችንም ይጀምራል እና አብሮነታቸው ይቆይ። ዛሬ 10,000 ብለን የገባ ነው 16,000 ስለነበረ ደስ ብሎኛል። ሰው ላይክ አድርገዋል ምናምን ሊንክዲን አሁን ነው ቲክቶክ ፔጃችን ዛሬ ሻል ያለ እንትን ነበረው። እንግዲህ ሰሞኑን እንቀጥላለን። ቤተሰቡኑ አንቲቫይረስ ዛሬ በጣም ጥሩ ሼር በማድረግ 20,000 ለማስገባት በጣም ጥረት እያደረግን ነው። ሀያ እናድርገው እኔም የተወሰነ እኔም ሼር ባደረገው ችግር የለውም ብለውኛል። ስለዚህ እኔም አንተም ሼር ማድረግ ትችላለህ፣ ችግር የለም። ይኸኛው ኮፒ ሊንክ እያደረግን ሼር እናደርገዋለን። አሁን እንትን ይላል ብዙ ወጣቶች ጋር እናሳድገዋለን፣ ብዙ ሰው እንዲያየው እንፈልጋለን። በተለይ እነኚህ $20 አሁን አንዳንድ ወጣት $15 $30 የሚጠይቁ ልጆች አሉ። እንዲህ አይነት ነገር ይሄ ችግር ሆኖ ይሄ ማህበራዊ ሚዲያ ላይ እንዳይወጣ ቶሎ ቶሎ አላረን። በአንደኛ አሁን እኛ የምፈልገው የተመዘገቡ ልጆችን የያዝኩት ለዚህ ነው። ጂፒያቸውን ምናምናምናም ቤዚክ መረጃ ከነበረኝ በኋላ እንደ ማያጭ በረብሩ ካወቅኩኝ ሪሊ ለትምህርት ዓላማ ከሆነ ለምን የአፕሊኬሽን ፊ ይቸገራል? አንድ ተማሪ $30-$40 በቀላሉ ከፍለን እዛ ላለ ለእኛ ቤተሰብም ለእኛ ወጣቶች መስጠት ይችላሉ። እና ይሄ ፔጅ በደንብ ቢያድግ ይሄንን አይነት ጥያቄ እኔ ላይክ ቢያንስ እንደው $100 ያነሰ ጥያቄ በሚዲያ ላይ እንዳይወጣ ነው። ቀላል ነች፣ በጣም ትንሽ ስለሆነ እዚህ ሌቭል ወጣቱ መቸገር የለበትም። እሱን ነገሮች አሁን ከበር ማድረግ የምንችላቸው እናደርጋለን። እንዲሁም አንዳንዴ ምንድን ነው አሁን ትናንትና ምስል የነበረው እነዚህ ጥሩ ስም በሌለው መንገድ አሁን ሲጠራ እዚያ ጋር ኦልሬዲ እንትን እያለ ነው። ግን ደግሞ እንደ ተቋም ደግሞ ረጅም ሰዓት ረጅም ጊዜ ይጓዛል ብለን ያሰብነውን ተቋም በዚህ አይነት መንገድ ስሙን እዚያ ጋር ሲጠሩ ያኛውም መጥራት ስላልፈለግኩ ነው። ብላክ
ማስጠቆር ይሆናል። ወደ ብላክ ሊስት ያስገባናል እና እንደዚህ አይነት ነገሮች እንትን እንዳይሉ አንዳንዴ ችግራቸውን በሊስት ቢነግሩን ይሻላል፣ ባይጠሩ ስሙን ራሱ። አዎ ይሄ ነጭ ገበያ የሚሉትን አይደል? አዎ እሱን የምልህ እሱ አሁን ኦልሬዲ ይታወቃል። በቃ ሁሉም ሰው እየሰራብን ነው፣ ይታወቃል። ግን ይሄ ደግሞ በተቋም ደረጃ ነው። አሁን ረጅም ጉዞ እንጓዛለን ተብሎ የተቋቋመ ተቋም ስለሆነ በተቋም ደረጃ እንዲመጡብን አልፈልግም። እኔ አሁን እንደዚህ እንዲያወሩ ማለት ነው እዚህ ጋር ለዚህ ነው እኔ ቀድሜ የምነግራቸው። ላይክ አሁን ፕላትፎርሞቹ እየሰፉ ሲሄዱ ሲጀምር እነኛ ትንንሽ ጥያቄዎች ወደ ሚዲያ እንዳይመጡ እናደርጋለን እኛ ከስር ከስር። እኔ ጋር ቢያንስ በሳምንት 15 ሚኒመም 15 ጥያቄ ይመጣል። የአፕሊኬሽን ፊ ነው በብዛት አሁን የጣሊያን ጋር በተያያዘ የባንክ ስቴትመንት የሚፈልጉ በብዛት የሚመጡት። ሁለተኛ ነገር አፕሊኬሽን፣ በሶስተኛ ደረጃ የኮስት ሼሪንግ እንዲከፈልላቸው፣ አራተኛ ያው ስራ የሌለ ወጣት ብዙ ነው ያለው። አንዳንዱ በቃ ማደሪያ እና ምግብ የለኝም ይላል ማለት ነው አለ እንዲህ አይነቱ። ቢያንስ በቃ ኦኬ ማደሪያ እና ምግብ ያጣ ወጣት አትሊስት ተወሰነች ነገር የምናውቀው የበጎ አድራጎት ስራ እየሰራ በወር አንድ 5,000-6,000 ብር እየሰጠ ነው። ሌላ በሳምንት አንድ ቀን ሰርቶ ራሱን እንዲያግዝ እንደዛ ነው እያደረግን ያለ ነው። ስድስት ልጆች ያሉኝ አሁን አዲስ አበባ ምን ያደርጋሉ። ከዛ በላይ ብዙ እየሰራ ነው። ያንተ እኮ በጣም ጫናው ራሱ በዝቶብሃል። ብዙ እየሰራ ነው ያለው። ጥሩ ነገሩ እኔ ደስ ስለሚለኝ ነው የምሰራው። እና የሌላ ፓርትነር ነበር የከፈላቸው። በሳምንት አንድ ቀን 12 ያክፍል ተማሪዎችን ያስጠናሉ ጎበዝ ጎበዝ። ከዛ በወር 5,000 ያገኛል። በወር አራት ቀን ነው የሚሰሩት። አራት ቅዳሜ ከሰሩ 5,000 ብር እንከፍላቸዋል። ቤት ክራይ ትከፍልለታለች። ተነፈሰ ማለት ነው ወጣቱ። ስለ ቤት ክራይ አስብም ዘንድ ሌሎች ነገሮችን ደግሞ እንትን ለአንዳንዱ ሞባይል ዴታ 5 ብር ከፍሎ መግዛት በጣም ከባድ ነው አውቀዋል። እና ይሄንን እንድናደርግ ነው ላይ ፕላትፎርም በደንብ መጠንከር ያለበት ሌላውም ላይ የምንሰራው። እና እንግዲህ ከተሳካ አንድ ሁለት ግራንት አመልክተናል አሜሪካ ኤምባሲ። እሱ ከተሳካልን ደግሞ ጥሩ ነገሮች ትሰማላችሁ። አሁንም የ600,000 ብር ኮል አለ። ያው ጠንግ ተዘጋጅተን ስላልቀበል ተጠቅንት ስላላል እንጂ ቢያንስ ፓርትነር የ600,000 ላይ ብንገባም ስቲል ላይ ግራንቱን ይዘን ለሀገራችን የሚጠቅም ነገር መስራት ይቻላል። እና ብዙ የሚሰራ ነገር አለ፣ ግን በእኛ ሳይድ ያው ጊዜ መስጠት ከሁሉ በላይ ጊዜ መስጠት። አሁን የተቸገርኩት ነገር ጊዜ ነው። ጊዜ መስጠት ብንችል እውቀት ብዙ አለ፣ ሰው በደንብ አለን። ታይም ብቻ ነው ቻሌንጂው። ይህንንም እንደምንም እንወጣዋለን። እና አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። እንደምንም 20,000 እናርጋት። አይ ቲንክ 19,000 አሌክስ አለ። እንደዛ ይሆናል። ላይዞ በርታ። ቴንክ ዩ ተምስ። እንትኑ እናሳድጓለን። ሲጀመርም እንትኑ ማደግ አለበት። አሁን ይሄ 2,000 ምናምን 2,000 ስለሆነ ፎሎወሩ ወደ 10,000 በላይ መግባት አለበት በቅርብ ይገባል። እኔ ምናልባት እኔ አትፍቼ ይሆናል በጣም ብዙ ሰው ፎሎ ስለማድረግ። አሁን አንድ ሰው ፎሎ ሳያደርጉ እኮ 10,000 አይደለም 100,000 የገቡ እኮ አሉ። እንዲሁም አጀንዳውም አለ አይደል? አሁን እዚህ እኛ ጋር የምንወያየው አጀንዳ ካይንድ የሆነ ብዙ ያን ያህል የሰው ጆሮ የሚስብ ነገር አለ፣ ግን የወጣቱን ደግሞ ለአንድ ሰው ጥያቄ ይመልሳል። እኔ ብዙ ያን ያህል ቁጥሩ የመብዛቱ ላይ እንትን የለኝም፣ ግን ሪሊ ሚኒንግፉል የሆነ ውይይት አድርጎ ፒፕል ፖዚቲቭ ነገር ይዞ እንዲወጡ ነው የምፈልገው። እና በዛ ልክ እንዴት ለማድረግ በጣም በተለይ ይሄ ቲክቶኩ በደንብ በትክክል ማኔጅ መደረግ አለበት። እና ሆፕፉሊ እንግዲህ እንደ አምላክ ፈቃድ እንቀጥላለን። አብራችሁኝ ስለነበራችሁ አመሰግናለሁ። ከቲክቶክም ከቴሌግራምም ስላዳመጣችሁኝ 20,000 ሞልተናል። ግንባር ቀደም አንቲቫይረስ አሌክሳንደር ካሌ ከእስራኤል ወስዷል። አጨብጭበንለታል። እና ሌሎቻችሁም አብራችሁኝ ስለነበራችሁ በእውነት አመሰግናለሁ። ሁላችሁንም እግዚአብሔር ስጥልኝ። ሄይ ተሜ እንዴት ነ? ይቅርታ ወደ እግዚአብሔር ይመስገን። እንዴት ቆያችሁ? በድጋሜ እግዚአብሔር ይመስገን። ተሜ እንዴት ነ? እንዲያዩ ያሁንም ለረጅም ጊዜ የጠፋሁበትም ደግሞ ኔክስት ላይ በደንብ በይፋ እንወያይበታለን፣ እንነጋገራለን። ግን ከዚህ በፊት ከጃይዜድ ጋር ሆኜ የሞጁል ዲቨሎፕመንት ሄሎ፣ ድምፅ በመሀል ሄደዋል ተሜ።
ዳሜ ድምፅ ሄዷል። በመሀል ድምፅ ዝቅ ብሏል። የሰማነህ አይደለም። ተመስገን አለ። ያ ኮኔክሽኑ ነው የሚሆነው። ተሜ እየሰማንህ አይደለም። ተሜ ይሰማሃል? ድምፅህ መጥቶ ወጥቷል። ድጋሜ ድጋሜ ክፈተውማ። ያ ተመስገን አዲስ አበባ ላይ በጣም እያገዘን ያለ እጅግ ጎበዝ ወጣት ነው። እና ቲክቶክ ላይ ያላችሁ ቴንክ ዩ ወጥቻለሁ።